ስለዝረድ አና እግዚአብሔር ስሙ ይባረክ ሃሌሉያ ስኪ ስለዝማዕት ስለዝወጋ ሕታዚ ሕዋተይ ከነመስግኖይ ና ሃሌሉያ ንሱ ኣብ ህይወትና ግደለው አሜን ንሱ ኣብተነን ማዓልትና ሐልፎ እግዚአብሔር ንሱ ኣብ ህይወትካ ግደለው ሃሌሉያ እግዚአብሔር ተዓቢ አምላኽ ንሱ ኣብ ህይወትካ ግደለው ሃሌሉያ የዋቴ በሐቂ ከበ ካይዳን አይኮንን ከመጥንቀቅና አይኮንን ከመታውና አይኮንን ከመውጻና አይኮንን ነገር ዳ አንታዩ ሃሌሉያ ንሱ ስለዘይ ተለውጠ እግዚአብሔር ሃሌሉያ ተነምልኹ አምላኽ ንሱ ዓቢ አምላኽ ስለዝኾነ ሃሌሉያ ካብትን ሪዮን ዘይን ሪዮን ኩሉ እና ሐለወ እና ኸለለ በሰላም ዘምብረና ሃዲና ክንአቱ ሃዲና ክንወጽ ምድቃስና ክጥዕም ምግምሳስና ክጥዕም ህዋቴ ንሱ ስለዝግደሰልና ጥራይ ሃሌሉያ ንሱ ስለዝግደሰልካ ይሐወይ ሃሌሉያ እግዚአብሔር ንሱ ግደሰለ ስለኸ ንሱ ግድ ስለዘለወ እግዚአብሔር ይባረክ ሃሌሉያ ስኪውል ተመስገን ከነብሎና ነክ እግዚአብሔር ሃሌሉያ ሰላም ሐረስካ ተመስገን እግዚአብሔር ስለ ሐለወኻ ተመስገን እግዚአብሔር ሆይ ስለቲ ዓቢ መሕረትካ ተመስገን እግዚአብሔር ሆይ ስለቲ አባና አውሉድካ ዘለካ ዘይውዳ ዘይቋርጽ እግዚአብሔር ሆይ ምንጭ ፈልፋሊ ዝሆነ ሃሌሉያ ፈልፋሊ ዝሆነ ፍቅሪ እግዚአብሔር ለሙን ነሆነ ዝማዓልት ዝወስኽካ እግዚአብሔር ሆይ ብድሃን በህይወት ክንቀውም አብቅድሚኻ አብቅድሚ ገጽካ ክንቀርብ እግዚአብሔር እዚስ ካባና ካይኮነን እግዚአብሔር ሆይ ካባኻ ስለዝኾነልና አዚና ንመስግናለና ካብቲ ፍቅሪ ዝተለዓለ ስለዝኾነ እግዚአብሔር ካብቲ ምሕረት ዝተለዓለ ስለዝኾነ እግዚአብሔር ካብቲ ፍቅሪ ዝተለዓለ ስለዝኾነ እግዚአብሔር ምላሽ ናይቲ ፍቅሪ ድማ ንሕና ንመስግናለና እግዚአብሔር ቃላትና ካ ክንደይ ከይኣኽለካ ኣቦ በቲ ዘለና ቋንቋ ግን ንመስግናለና በቲ ዝተውሃበና ቋንቋ ግን ንመስግነካ ኣለና ንዕቤትካ ንእመነሎና እግዚአብሔር ኣብ ህይወትና ንኽኣልነትካ ንእመነሎና ንስኻ ዓብይ ኢኻ ንብል ኣለና ኣቦ ንስኻ ኤልሻዳይ ኢኻ ንብል ኣለና ንስኻ ኣዶናይ ኢኻ ንብል ኣለና ሃሌሉያ ኣንተ ኣምላኽ ኣማልኽቲ ዝኾንካ እግዚኣብሔር ንጉሥ ነገሥታት ዝኾንካ እግዚኣብሔር ሎሙን ንሕና ውሉድካ ኮይናስ ኣቦ ክቡር ዕጻ በጺሕና ኣብ ቅድሚ ገጽካ ክንርአ ከምዚ ኢልና ኣብ ቅድሚ ገጽካ ክንቀርብ ካባኻ ስለ ዝኾነልና ነመስግና ኣለና ኣቦ ካባኻ ስለ ዝኾነለይ ኣቦ የመስግን ኣለኹ ካባኻ ስለ ዝኾነሎ ሓወይ አመስግን ኣለኹ ሓፍተይ ካባኻ ስለ ዝኾነላ አመስግን ኣለኹ እዚ ጉባኤ እዚ ካባኻ ስለ ዝኾነሉ እዚ ህዝብ እዚ ካባኻ ስለ ዝኾነሉ ኣቦ ኣዚና ኣነመስግን ኣለና ኣዚና ኣነመስግን ኣለና ባህና በለና ኣነመስግነካ ኣለና ክብሪ ንኣኻ እግዚኣብሔር ምስጋና ንኣኻ እግዚኣብሔር ኣምልኾ ንኣኻ እግዚኣብሔር ውዳሴ ንኣኻ እግዚኣብሔር ስግደት ንኣኻ እግዚኣብሔር ብሓቂ ዝግባአካ ኣምላኽ ንስኻ ኣበይንኻ ኢኻ እግዚአብሔር ይግባአካ ሃሌሉያ የዋቴ ኪነቱ ንሕና ንብሎ ንሱ ዓብዪ ኣምላኽ ኪነቱ ዝሰማዕናዮ ንሱ ዓብዪ ኣምላኽ ኪነቱ ዝተባሃለና ንሱ ዓብዪ ኣምላኽ ሃሌሉያ ሰማይን ምድርን ክጸርዎ ዘይክብሉ ዓብዪ ኣምላኽ ሰማይን ምድርን ክጸርዎ ዘይክብሉ ዓብዪ ኣምላኽ ኣብ ሰማይ ኣብ ላዕሊ ኣብ ታሕቲ ድማ ኣብ ምድሪ ኣብ መዓሙቕ ምድሪ ኣብ ውሽጢ ባሕሪ ፍጥረት ኩሉ ዝእመኖ ንሱ ዓብዪ ኣምላኽ ሃሌሉያ ቲኣን ንሕና ነምልኾ ዓብዪ ኣምላኽ ሃሌሉያ ኣማልኽቲ ኣሕዛብሲ ዓይንቲ ኣለዎም ኣይርእን ኢሉ እዛን ኣለዎም ኣይሰምዑን እዩ ስንሕና ነምልኾ ኣምላኽ ግን ሃሌሉያ ዝርኢ ኣምላኽ ዝሰምዕ ኣምላኽ ዝምልስ ኣምላኽ ኣለኹ ዝብል ኣምላኽ ሃሌሉያ ከምቲ ትማል ዝበሃለና ዝነበረ ሃሌሉያ እህታ ህዝበይ ሰሚዐ ኢለዎ ንሙሴ ስነምልኾ ኣምላኽ ዝሰምዐ ሃሌሉያ ነቲ ቃል ከምብቦ ደስ ዝብለኒ እግዚኣብሔር ይባረኽ ኣብ ዘፀኣት ሰለስተ ይንገረና ነይሩ ትማል እግዚኣብሔር ይባረኽ ካብ ፍቕሪ ሸውዓተ ከምዚ ኢሉ እግዚኣብሔር ድማ በለ ፀበባ እቲ ኣብ ግብፂ ዘሎ ህዝበይ ፈሊጥየ እሞ ስቓዮም ኣፀቢቐ ይርአኹ እቲ ብሰሪ መጨነቕቶም ዘእወይዎ ከዓ ሰሚዐ ኣለኹ ስለዚ ካብ ኢድ ግብፃውያን ከድሕኖም ውሪደ ኣለኹ ካብታ ምድሪ እቲኣ ናብታ ፅብቕቲ ርሕብትን ፀባን መዓርን እተውሕዝ ምድሪ ናብታ ቦታ ኸናናውያን ሄታውያን ኣሞራውያን ፈሪዛውያን ሃዋውያን ንብሳውያን ከደይቦም እየ ኢሉ እግዚኣብሔር ይባረኽ ሃሌሉያ እንታይ ኢሉ ፀበበ ኣብ ግብፂ ዘሎ ህዝበይ ፈሊጠ ኢሉ ርአ ኢሉ ሰሚዐ ኢሉ እግዚኣብሔር ኣብ መወዳእቲ ድማ እግዚኣብሔር ወሪዱ እግዚኣብሔር ይባረኽ ንሱ ብነምዓት ደቁ ስለ ዘይስሐቕ ኣሕዋተይ ኩነታት ክስሐቐና ኽእል ይኹን እዩ ብለቕሶና ኣብ ኣብያትና ኩነታት ክስሐቕ ኽእል ይኹን እዩ እግዚኣብሔር ግን ከምኡ ይኮነን ኣሕዋተይ
አብት ዝገብደና አብት ዝጨንቀና አብት ኦሮማይ ዝበልናሉ ተስፋ ዝቆረጥናሉ ኮነታት ክስሐቅ ኸሊ ሕዋተይ ምናልባት ሰብ ክስሐቅ ኸሊ ኸውኒ ነው እግዚአብሔር ግን ከምኡ ይኮነን ሃሌሉያ ርኤ ዝብል እግዚአብሔር ሰሚዐ ኣለኹ ሃሌሉያ ሰሚዐ ኣለኹ እዩ ዝብል ሃሌሉያ ርኤ ኣለኹ እዩ ዝብል እግዚአብሔር ይወርድ ከዓ ይመፅእ እግዚአብሔር ሃሌሉያ እግዚአብሔር ይመፅእ እሞ ስቕ ድማ ኣይብልን ኢሉ ቃሉ ሃሌሉያ ሎሚ እውን እግዚአብሔር ኣብ መንጎናይ ኣሜን ብነገር ኩሉ ኣብ መንጎናይ እግዚአብሔር ሃሌሉያ እስከ ተስፋና ንሕድስ ብእግዚአብሔር ኣሕዋት ሃሌሉያ እስኬና ጸለና ሃሌሉያ ሎሚ ተስፋና ይትሓደስ እግዚአብሔር ኣለዎ ሃሌሉያ እግዚአብሔር ኣይተለውጠን ሃሌሉያ ንሕና ክንወርድ ንኽእል ኢና ንሕና ክንደክም ንኽእል ኢና ንሕና ክንሕለል ንኽእል ኢና ንሕና ተስፋ ክንቆርፅ ንኽእል ኢና ነው እግዚአብሔር ግን ከምኡ ኣይኮነን እግዚአብሔር ግን ከምኡ ኣይኮነን ሰማይ ዝፋኑ ሃሌሉያ ምድሪ መርገ ፅጉሪ ዝኾነ ዓብ ኣምላኽ ንሱ ግን ከምኡ ይኮነን ሓወይ ንሱ ግን ከምኡ ይኮነን ሓፍተይ ሃሌሉያ ኣለኹልካ እዩ ዝብል እግዚኣብሔር ኣለኹልኪ እዩ ዝብል እግዚኣብሔር ሃሌሉያ እስከ እግዚኣብሔር ሎሚ ኣሎ ንበል ሃሌሉያ እስከ የሱስ ንበሎ ብሓባር የሱስ ንበሎ ኣሕዋት ሃሌሉያ የሱስ በልዎ ድምፅኹም ይሰማዕ የሱስ ሎሚ እውን ኣለኻ ሃሌሉያ ኣንታ ናይ ይሁዳ ንጉስ ሎሚ እውን ኣለኻ ኣንታ ናይ ይሁዳ ጅግና ሎሚ እውን ንስቕ ኣለኻ ሃሌሉያ እስከ ንስኻ ኣለኻ ብጎነይ ንበሎ ሃሌሉያ ንስኻ ሎሚ እውን ኣለኻ ንበሎ ንእግዚኣብሔር እግዚኣብሔር እግዚኣብሔር እዩ ሃሌሉያ እግዚኣብሔር ሲ እግዚኣብሔር እዩ ሃሌሉያ ንሱ ከም ሰብ ኣይኮነን ከምቲ ሰብ ዝርኦ ንሱ ኣይርእን እዩ ከምቲ ሰብ ዝሰምዖ ንሱ ኣይሰምዕን እዩ ከምቲ ሰብ ዝምልሶ ንሱ ኣይመልስን እዩ ሃሌሉያ ኣለኹ እዩ ዝብል ኣለኹ እዩ ዝብል እግዚኣብሔር ሰሚዐ ኣለኹ እዩ ዝብል ሃሌሉያ ሰሚዐ ኣለኹ ሃሌሉያ እግዚኣብሔር ድማ ይመፅእ ሃሌሉያ ነገራት ድማ ኩሉ ይልወጥ እግዚኣብሔር ይባረኽ ሓደ ግዜ ከም ኮይኑ ኣብ ወንጌል ሉቃስ ኣሕዋተይ ሃሌሉያ ተሓንቲ ወዳ ዝነበረት ኣተያ ወፂያ ደቂሳ ተንስያ ኣለኒ ትብሎ ተስፋይ ትብሎ ነበረት ውላዳ ሓደ መዓልቲ ግን ጸሊምዋ ኣሕዋተይ ሓደ መዓልቲ ግን ኣለኹ እናበለቶ ኣለኹ እናበላ ግን ከይዱ እስከ ንሕሰቦ ሃሌሉያ ሓደ ክንሱ ተስፋ ዝነበረ ኩሉ መኻዘር ናይቲ ቤት እቲ ብኡ ክቕፅል ትፅበየ ዝነበረት ኣደ ሓደ ውላዳ ክኸዳስ እንታይ ኮን ይስምዓ የሱስ ግን ኣብ ስራዕ እዩ ሃሌሉያ የሱስ ግን ኣብ ዕዮ እዩ ሃሌሉያ የሱስ ግን ኣብ ስራዕ እዩ ሃሌሉያ የሱስ ግን ኣብ መንጎኦም ተረኺቦ ሃሌሉያ የሱስ ግን ኣብ መንጎኦም ሕልፍ ኢሉ ሃሌሉያ ከልቅሱ ዝተኸበቡ ሃሌሉያ ከላቕስዋ ዝተኸበቡ ከናብኽ ምስኣ ክበኺ ዝተኣከቡ የሱስ ሕልፍ ኢሉ ብትርዕሊ ሬሳ ሃሌሉያ ትንፋሲ ሰኩዕ ኣሕዋተይ ትንፋሲ ሰኩዕ ኣሕዋተይ ሃሌሉያ ኣብ ሓደ ደቂቕ ናይ ሞትን ህይወትን ለውጢ ኮይኑ ኣብ ሓደ ሰከንድ ናይ ሞትን ናይ ህይወትን ለውጢ ኮይኑ ሃሌሉያ ንሱ እግዚኣብሔር እዩ ሃሌሉያ ኣብቲ ዝሞቶ ነገር ኣሕዋተይ ኣብቲ ተስፋ ዝተቐብፆ ኣብቲ ኣይኮኒ ዝበልናዮ ኣብቲ ኦሮማይ ዝበልናዮ ሎሚ ግን እግዚኣብሔር ኣሎ ሃሌሉያ ኣነ ዝለኒ እግዚኣብሔር ኣሎ ሃሌሉያ ሓወ ይዝለካ እግዚኣብሔር ኣሎ ሓፍተይ ይዝለኪ እግዚኣብሔር ኣሎ እቲ ዘለና ንምክዓሉ ሓደ ንሱ እግዚኣብሔር እዩ ሃሌሉያ ሎሚ እውን ከምኡ እናበልና ክንምሉ ኮይና ኣሜን ኣብቲ ውድኡ ነገር ክንብሎ ኢና ሃሌሉያ ናሓሰብና ምሕዋተይ ዋት ኤቨር ኣብ ህይወትና ተስፋ ዝገበርናዮ እንተሎ ተስፋ ዝቆረፅናዮ እንተሎ ዝጠለመና ዝኸደ ነገር በቃ ኦሮማይ ዝበልክዎ ኣብ ህይወተይ ብዙሕ እዩ ተስፋ ዝቆረፅክዎ ብዙሕ እዩ እግዚኣብሔር ስለ ዘይተለወጠ ግን ኣለኹ ሃሌሉያ እግዚኣብሔር ኣብ ህይወተይ ስለ ዘይተለወጠ ኣብ ህይወት ፍጹም ስለ ዘይተለወጠ ሓወይ ስምካ እትወሉ ሞ እግዚኣብሔር ኣብኡ ስለ ዘይተለወጠ ሎሚ ዘለናሉ ንስ እዩ ኣሕዋተይ ሃሌሉያ ካብ ኣካይዳና ኣይኮነን ካብ ምእታውና ኣይኮነን ካብ ምውፃእና ኣይኮነን ንሱ እግዚኣብሔር ስለ ዝኾነ ሃሌሉያ እስከ እናቆፀርና ኣሕዋትይ ነቲ ዝኸብደና እናምፃና ኣብ እግሪ እግዚኣብሔር ኣብ እግሩ መስቀሉ እናደርበና ሃሌሉያ ኣብ እግሩ መስቀሉ ሃሌሉያ ኣርዑትና ክንፀውር ፍቓድ ኣምላኽ ኣይኮነን ነቲ ዝኸብደና ፀርና ክንመላለስ ፍቓድ ኣምላኽ ኣይኮነን ኣቱም ኩልኹም ትፅዕሩ ኢሉ ሃሌሉያ ፀሩ ዝኸበደኩም ኣነ ንዑ ክዕርፈኩም ኢሉ ንዑ ኣነ ክዕርፈኩም
نعون أبيك زيابير هاللويا نمتع عن أبيك زيابير نغرب نابيك زيابير نابتغلو زغلي زيابير هاللويا ويلكم نايك زيابير منفس نعدمك كلنا نايك زيابير منفس أبتزموتنا نجري إخزيابير أبتزتودعنا إخزيابير هوي أبتزتسفاز قرطنا يو إخزيابير هوي أرماي عبزبلنا يو إخزيابير هوي هاللويا ريانا ماسيك رح لابانترو لابودونا مادي أبوس ميق لابانترا لابادينا مانترو لابودونا مادي حالبوس ريانا مانتري لبيرين إنميق رابانترو لابودونا بوسيا نا إخزيابير منفس نا إخزيابير منفس نا إخزيابير منفس وي ويلكامي هاللويا نابزقوبة إذن عدمك كلنا بزي بقى خكلت يبلنا نمونا عنا إخزيابير منفس سكن سوسة لنقايق نتقل إخزيابير هاللويا سكن أبي إخزيابير إداونا عنا لعلي حواتي هاللويا نبي إخزيابير إداونا عن العلسومي يبارخ ولا حاد اللين قبر عايز قبر زبلك عبتي ودون أجر عبتي ودون أجر نسرح زيت إجمالك ولا حاد اللين قبر عايز قبر زبلك أسكو قبة أبو حبر عبتي ودون أجر عبتي ودون أجر عبتي ودون أجر نسرع زيت إجمالك ولا حاد اللهم قبل عيتي قبل زبلك لصنعي حاد ودي أبكل وشقري ما خفلتي أبزفر حبوتا ما دافرتي كنان معلتين تسوري نام مقابر كوسر تتوري حلنا يعربة حيلي تسبري يسوس دبخلو تتنبري أبلغ لك أريز يا سيسوس إدون أمبري نموتي نفسي هو تبسره موت تنسيه مزراب جمره عبتي ودون أجر عبتي ودون أجر نسرح زيت إجمالك ولا حاد اللين قبر عايز قبر زملك هللويا يسوس قويتاي آمين يسوس قويتاي يسوس قويتاي عبت السودة عبت بك أزبن لالو يسوس قويتاي هللويا سميك زيابير يبارخ هللويا يسوس سكب قلل ثاني زيابير هللويا نعمل خمس قبونا عزبنا حواتي عبتي ودون أجر عبتي ودون أجر نسرح زيت إجمالك
ولا حد إلا قبر عيسى قبر سلك عندنا أنتي ودون أجر أنتي ودون أجر مسرع زيتك مكا ولا حد إلا قبر عيسى قبر سلك أنتو ودوا አንቲ ወዶ አንቲ ዘመተ ወ ሃሌሉያ አንቲ በቃስ ተባ ሃሌሉያ ህዋተይ አንቲ ተስፋ ሰቆርጾ ምስራ ዘይትክ በካ ወላ ሃሪለ ግብር አንቲ ግብር አንቲ ወዶ አንቲ ወዶ ነገር አንቲ ወዶ ነገር ምስራ ዘይትክ በካ ولا حد الا قبل عايزك قاعدو تقول السماع عاتي ودونا غير عاتي ودونا غير مسرا زيتك مكا ولا حد الا قبل عايزك سما مدتا عاتي ودونا غير عاتي ودونا غير مسرح زيتك مكا وحال الله قبل عايزك بس ملك هاللويا يسوس هاللويا اكزيابهر سمك اي بارخ عبي عملاق نسقى بينك يا يسوس مسون عاي حاد ودي عم كلو شقري ما خافلتي عم سفر حبوتا ما دافرتي حاد معلتي تسوري لما عبرك وسك تتوري حلنا يعرف حيلي تسبر نقرا نسو مسون عاي حاد ودي عم كلو شقري ما خافلتي عم سفر بوتا ما دافرتي حاد معالتي تسوري لما عبرك وسن تتصوري حلنا يعرفه حيلي تسبري يسوس دبخلو تتصمري عم لعلي قريسا ايدو عم بري لموتر ع يسوس وتشتلو بالشراب جمري يسوس دبخلو تتصمري عم لعلي قريسا ايدو اسكز عم نسب بموتي نفسي بموتى بسري موتى نفسي امين امين بسرعب كمري عبتي ودونا غير عبتي ودونا غير مسرح زيتك مكا ولا حاد الله قبل عايزك كلا حبر عبتي ودو عبتي ودونا غير ودونا غير مسرح زيتك مكا وحاق المن كبير عايزك بجملك هللويا يسوس يا يسوس تحنت قوالين نموت قربت نبي يسوس كدكو كلمة محرات ويتاتي ملكا عم قدي متت يسوس سمعو عايزي فرح بني بالكاخد حوية نعيه منني أبقى في تيكن ويتاتي حني لقنتا تحنت قوالين نموت قربت نبي يسوس كدكو كلمة محرات ويتاتي بالكال عم قدي متت يسوس سمعو عايزي فرح بني بالكاخد حوية معي منني أبقى في تيكن ويتاتي حني كل
ነታት ትብል ተስፋ ወርጽኒ ኢየሱስ መስኦ ናብታት ወኒ ትንሳኤ ላይ ጓል አርአይኒ ብስርሕ ዘብኦ ውዱ ነገር ንስራ ዘይትግመካ ወላሓድለ ግብል ስከብ ዓበረት ውድ በልዎ ኣብቲ ውዱ ነገር ንስራ ዘይትግመካ ወላሓድለ يسوس مسؤ ربك اتوني تسائل اقوالي عرعيني بسرع الزبالة مع العقر مني عبتي ودو فلوانيك زي عمير هاللويا لوانيك زي عمير فولي عواتي تكمكا والعابي اللي كبير ስለዚ
አቲ ወዶነ የ አቲ ወዶነ የ ንስላ ዘይትግመካ ወና ሃድለ ግብ አይትግመስብለካ አቲ ወዶነ የ አቲ ወዶነ የ ንስላ ዘይትግመካ ወላ ሃድለ ግብ አይትግመስብለካ ሃሌሉያ እግዚአብሔር ተስፋነ አሜን እግዚአብሔር ተስፋና ሃሌሉያ በአበሳይ ወለይ ዝመትኩ ቀደም ምረት አለ ዘነበርኩ ኢየሱስ ምስተገልጸ ሞተውአብኩ ንኽድ ሕምተስፋ አይነበረኒን ብባህር የይወዲ ተስፋ ግን አይኮንኩን አሜን ግን ኢየሱስ አይተኾነንኩ በደለይወት ብአበሳይ በደለይ ዝመትኩ ቀደም ንብረት ዓለም ዝነበርኩ ኢየሱስ ምስተገልጸ ሞተውአብኩ ንኽድሕን ተስፋ አይነበረኒ ብባህር የይወዲ ተስፋ ውን አይኮንኩ አሜን ግን ብኢየሱስ አይተኾነንኩን እቲ ብምሕረት ዓብታን ኣምላኸይ ህቡኒ ብሉት ጸጋ ብኢየሱሰይ ዕርቡን ገሊፉለይ ምልክት ምድሓነይ ተኸብር ፈትዩለይ ክቡር መኽበርየይ ኣብቲ ወዶነ ገር ኣብቲ ወዶነ ገር ምስና ከይተግመካ ወላ ሓሪለ ይብል ኣይትግበትነካ ኣብቲ ወዶነ ገር ኣብቲ ወዶነ ገር ምስና ዘይትግመካ ወላ ሓድለ ግብ ኣይትግበስብለካ ስለዚ ኣሎኒ ምኽንያት ኣሎኒ ኣሎኒ ውሬት ኣሎኒ ኣሎኒ ውሬት ኣሎኒ ኣሎኒ ውሬት ኣሎኒ ዘሚሮም ኢለ ኣይዝምርየ ክልማዳይ ኮንኩን ዘመስግን ኣነ ዘምጉባዕ ድምፂ ኽሉ ይሰማዕ ኣይዝምርየ ክልማዳይ ኮንኩን ዘመስግን ኣነ ከምዘይተገብረሉ ስኣይብ ተገይሩለይ እሞ እዝም ከምዘይተገብረሉ ስኣይብ ተገይሩለይ እሞ ስለዚ ኣሎኒ ኣሎኒ ምኽንያት ኣሎኒ ኣሎኒ ውሬት ኣሎኒ ኣሎኒ ምኽንያት ኣሎኒ ኣሎኒ ውሬት ኣሎኒ ዘሚሮም ኢለ ኣይዝምርነ ክልማዳይ ኮንኮ ዘመስግን ኣነ ዘሚሮም ኢለ ኣይዝምርነ ክልማዳይ ኮንኮን ዘመስግን ኣነ ከምዘይተገብረሉ ስኣይብ ተገይሩለይ እሞ እዚ ሃሌሉያ ከምዘይተገብረሉ ስኣይብ ተገይሩለይ እሞ እዚ ኣሆይ ክዝምር ኣሆይ ክዕልል ፃዕዳ ክዳን ተኸኒነ ዓመያ ወይስ የሒዘ ንኽብሪ ኣምላኸይ ክዝምር ኣሆይ ክዝምር ኣሆይ ክዕልል ፃዕዳ ክዳን ተኸኒነ ሆይ ክዝምር ኣሆይ እስከብ ሽብሸባ ፃዕዳ ክዳን ተኸዲነ እስከ ትሕት በሉ እግዚኣብሔር ሃሌሉያ ንኽብሪ ኣምላኸይ ክዝምር ኣሆይ ክዝምር ኣሆይ ክዕልል ፃዕዳ ክዳ
ዳንተ ኸዲነ አበዳ ወይስ የህዝ ለኸብሪ አምላኸይ ክዝምር ኢየሱስ ጎይታዬ ሃሌሉያ ንሱ ወደ አምላኬ አሜን አብተ ወደው ነገር ሃሌሉያ አብተ ተስፋ ዘይብሉ ነገር ሃሌሉያ ንሱ እግዚአብሔር ይ ሃሌሉያ እስከ እኒ ተታይዝና ከምዝንበል ሃሌሉያ እስከ ምስምሳና ዘሎ ሰብ እግዚአብሔር ይባረክ ሃሌሉያ አብተ ዝሞተ ነገር እግዚአብሔር ይሪ አብተ ዝሞተ ነገር እግዚአብሔር ይሰማ ትማልስ ተባለና ሃሌሉያ ተቃል ደግመ ኾምብወ ቡይና ኽንጽልን የርና እግዚአብሔር ይባረክ እግዚአብሔር ድማ በሌሉ ሃሌሉያ ጸበባቲ አብግብጽ ዘሎ ህዝበይ ፈሊጠ እየሞ ስቃዮም አጸብቀ ይርኢኹ እትብሰሪ መጨነቅቶም ዘእወይዎ ኸዓ ሰምዐ ኣለኹ ስለዚ ኻብኢል ግብጻውያን ከድሕኖም ወሪደ ኣለኹ ኣብታ ምድሪ እቲኣ ናብታ ጽብቕትን ርሕብትን ጸባን መዓርን እተውሕዝ ምድሪ ናብታ ቦታ ኸነኣናውያን ሄታውያን ኣሞራውያን ፈሮዛውያን ሃዋውያን ንምሳውያን ከደይቦም ኢሉ እግዚአብሔር ይባረኽ ኣብቲ በቂያ ተስፋ ዝቐረቦ ፀው ደቂ ግብፂ ኣሕዋተይ ሃሌሉያ ብፈርዖን ኣብ ዝተፀቕፅሉ እግዚኣብሔር ግን ይርኢ ነይሩ ሃሌሉያ ኣውያቶም ግን ይሰምዕ ነይሩ ሃሌሉያ ትዘእወይዎ ሰሚዐ ለኽልዎ ንሙሴ ሃሌሉያ እግዚኣብሔር ይሰምዐ ሃሌሉያ እስከ እግዚኣብሔር ይሰምዕ ይበሎና ሓውኻ ሃሌሉያ እግዚኣብሔር ስ ይርእዩ ሃሌሉያ እግዚኣብሔር ይሰምዕ ሃሌሉያ እግዚኣብሔር ይርእዩ ሃሌሉያ እግዚኣብሔር ይፈልጥ እዩ ሃሌሉያ ወርድ ኢኻ ሃሌሉያ እግዚኣብሔር ይስመል ጽሞ ስቕ ድማ ኣይብልን ኢሉ ሃሌሉያ እግዚኣብሔር ይመ ጽሞ ስቕ ድማ ኣይብልን ሃሌሉያ ኩነታት ክልውጥ ብግዲ ሃሌሉያ ኩነታት ክቕየር ብግዲ ሃሌሉያ ዝሞተ ዓጻጽምቲ ፍሪሕና ክብል ብግዲ ሃሌሉያ ስለዚ ነመኽን ነመስግነሉ ምኽንያት ብዙሕ ኣሎ ኣሜን ዝሞተ ነገር ኣሎ ዶ የስ ኦፍ ኮርስ እግዚኣብሔር ግን ኣሎ ሃሌሉያ እግዚኣብሔር ግን ኣሎ ሃሌሉያ ትኸብደና ነገር ኣሎ ዶ የስ እግዚኣብሔር ግን ኣው ኣሎ ሃሌሉያ ዝጨንቀና ነገር ኣሎ ዶ የስ እግዚኣብሔር ግን ኣው ኣሎ ሃሌሉያ ኣብቲ ጸልማት እግዚኣብሔር ኣሎ ሃሌሉያ ኣብቲ ማእሰርቲ እግዚኣብሔር ኣሎ ሃሌሉያ ኣብ ኣፍኣናብስ እግዚኣብሔር ኣሎ ሃሌሉያ ኣብ ኣፍዓዊ እግዚኣብሔር ኣሎ ሃሌሉያ ኣብ መዓሙቕ እግዚኣብሔር ኣሎ ሃሌሉያ መንጸፈይ ኮይሉ ዳዊት ኣብ ሲኦሉን ተውረድኩስ ንስኻ ኣውለኻ ኢሉ ሃሌሉያ እግዚኣብሔር ዘይብሉ ስፍራ የለን እግዚኣብሔር ዘይርከበሉ ኩነታት የለን ሃሌሉያ ናይ ግዜን ኩነታትን ሕቶ እንተዘይኮኑ እግዚኣብሔር ይርእዮ ሃሌሉያ እግዚኣብሔር ይሰምዐ ኣምላኸ ይሰምዐ ሃሌሉያ ተኣነ ዘምልኾ ኣምላኸ ይሰምዐ ሃሌሉያ ካልኦት ብዝብሎ ኣይፈልጥን ሃሌሉያ ኣነ ንስኹም እነምልኾ ኣምላኽ ግን ይሰምዐ ሃሌሉያ እቲ ንሕና ንስኹም እነምልኾ ሃሌሉያ ኣነ ንስኽ እነምልኾ ኣነ ንስኻ እነምልኾ ንሕና እነምልኾ ኣምላኽ ግን ዝሰምዕ ኣምላኽ እዩ ሃሌሉያ ኣሜን ዝሰምዕ ኣምላኽ እዩ ኣሜን ዝሰርሕ ኣምላኽ እዩ ኣሜን ዝዓየ ኣምላኽ እዩ ሃሌሉያ ስለዚ ንኣብቲ ውድኡ ንብሎ ኣሜን ጌና ኸይኮነ ኸሎ ኣብቲ ዝሞተ ኣብቲ ዝተወደ ስለዚ ና ንእግዚኣብሔር ንዝምረሎ ሃሌሉያ ክንደይ ኳ ኸይኣኽሎ ይሕዋት ክንደይ ኳ ኸይበቕዖ ንእግዚኣብሔር ትዘለና ትሕሶ ጉንስ እዮ ሃሌሉያ እግዚኣብሔር ይሰምዖ ዩ ንድምፅና ሕቶታትና ኩሉ ይሰምዖ እዩ ብውልቅና ኣብ ስድራና ኣብ ኩሉ ናይ ምድርና ብዓብ እዩ ሃሌሉያ እግዚኣብሔር ይሰምዐ ሃሌሉያ እግዚኣብሔር ዘመን ኣለዎ ሃሌሉያ ኣብ ምድርናስ እግዚኣብሔር ግደ ኣለዎ ሃሌሉያ እንተጸበበናና ኳ ሃሌሉያ እንተጨነቕና ኳ ሃሌሉያ ተስፋ ዘቑረፀና ነገር እኳ እንተሎ ሃሌሉያ የስ እግዚኣብሔር ግን እግዚኣብሔር እዩ ሃሌሉያ ኣብታ ምድሪ እግዚኣብሔር እዩ ሃሌሉያ ኣብ ፈቐዶ እስሩ ቤት እስር ሃሌሉያ የሱስ ጎይታ ኣብቲ ኮንቲነራት እግዚኣብሔር እግዚኣብሔር እዩ ሃሌሉያ ኣብቲ ምድሪ ሓዊ እግዚኣብሔር እዩ ሃሌሉያ
እልልታልና ምን እናበልና ከነመስግነና አሜን ገና ኸይኮነ እልልታኸን ብሊና ሃሌሉያ ንእግዚአብሔር እግዚአብሔር እግዚአብሔር ሃሌሉያ እግዚአብሔር ሲ እግዚአብሔር ሃሌሉያ ሃሌሉያ ኢየሱስ መዝሙራሎኒ አብልበይ መዝሙራሎኒ ከናፍሬ መዝሙራሎኒ አውሽጸይ ዝስውን አምላኸይ አምልኾሎኒ አብልበይ አምልኾሎኒ ከናፍሬ አምልኾሎኒ አውሽጸይ ዝስውን አምላኸይ ምስጋናሎኒ አብልበይ ምስጋናሎኒ ከናፍሬ ምስጋናሎኒ አውሽጸይ ዝስውን አምላኸይ እልልታሎኒ አብልበይ እልልታሎኒ ከናፍሬ እልልታሎኒ አውሽጸይ ዝስውን አምላኸይ እልል ክብሪ እልል የኢየሱስ እልልታ ይሰማ ሃሌሉያ እልል ክብሪ እስከ እልልታ ንእግዚአብሔር ሃሌሉያ እስከ አዴታ ንእግዚአብሔር ከምዝግቦ እልልታ እልልታ ይሰማ ሃሌሉያ ኣምስጋና ዝኸውን ነገር ኣሎ ሃሌሉያ ተቐጥሪ ብምስጋና ይፈሪሱ ኣዕዋተይ ሃሌሉያ ሒዞሞ ዝወፁ መሳርሒ ነበረን ደቂ ግብፂ ያሪኮ ፈርስ መዶሻ ኣየልዓሉን ዝተኮስዎ ነገር የለን ሃሌሉያ ብምስጋና ግን ሃሌሉያ ብእልልታ ግን ቀጥሪ ያሪኮ ፈሪስዮ ሃሌሉያ ዕርዲ ያሪኮ ፈሪስዮ ሃሌሉያ እልል ክብል እልል እልል ክብል እልል እልልታሎኒ ኣብልበይ እልልታሎኒ ከናፍሬ እልልታሎኒ ኣውሽጠይ ዝስውን ኣምስከ እንደገና እልልታ እልልታሎን ኣውሽጠይ እልልታሎ ከናፍረይ እልልታሎኒ ኣውሽጠይ ዝስውን ምስጋናወ ምስጋናሎኒ ኣውሽ ምስጋናሎኒ ከናፍሬ ምስጋ ውሽጠይ ዝስውን ኣምልኾ በልዎ ኣምልኾለኒ ኣብልበይ ኣምልኾለኒ ከናፍሬ ኣምልኾሎኒ ኣውሽጠይ ዝስውን ኣምላ ስከበልልሳ እልልሳሎኒ ኣብልበይ እልልሳሎኒ ከናፍሬ እልልሳሎኒ ኢየሱስ ዝስውን ኣምላኸ እልል ክብል እልል
ገታ ከም ዘለዋ ነፍሰይ ምስፈለቱ ባህል ወውሽተይ በታሪፎ አቦ ከም ዘለዋ ነፍሰይ ምስፈለትኩ ባህል ወውሽተይ በታሪፎ ልበይ ብጎይታ አሪፎ ልበይ ብኢየሱስ አሪፎ ልበይ ብጎይታ አሪፎ ልበይ ብኢየሱስ አሪፎ መመሊሰ እብን ተመስገ መመሊሰ እብን ተመስገ መመሊሰ ባረኹ እብን ተባረ መመሊሰ እብን ተባረ ተመስገን በልዎ መስገን ሃሌሉያ
Hallelujah, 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 يا املاح مملاح استعمنا غير لنا حواتي هللويا هللويا اي فيل هيز بريزنس هللويا انا زرد انا نغير الله هللويا نسغم كغميكم حواتي هللويا نتاسد لي نفسي سركب املاح يا هللويا نعدلنا سلازمت انا خركبلنا دما بجدي امين نسوع ابا املاح يا هللويا زسمع املاح يا هللويا زري املاح يس تفلت املاح يا هللويا زورد املاح يا هللويا سمي الله غزب الأملاخ آمين هللويا غزي قربو سيدنا لنا غزي أبيري بارخ غزي أبيري عزيزي بارخكم تواروخ هللويا يسوس موسيقى
ክርስቶስ ተመስገነ ይሁን መዘምራን እግዚአብሔር አዚዙ ባርኩኩም ብጽቡቅና ያምልኾ መንፈስ ክመርሑና ጸኒሖም እግዚአብሔር ከአምሳና እዩ ክብርና አምላኽ ይሁን ሓደ ቃል ከንብብ የሞ ኣብ መዝሙር 84 ወጌታ ሰራዊት ማሕደራትካ ክንደይ ባህ ዘብላ እየን ነፍሰይ ንኣጸድ እግዚኣብሔር ትናፍቖን ሓረር ትብሎን ኣላ ነፍሰይን ስጋይን ንህያው ኣምላኽ እልል ይብላሉ ዕፉ እኳ ቤት ረኸበት ለኻኺቶን ጨጨውታት እተንብረላ ቤት ረኸበት መሰዊኢታትካ ወጐይታ ሰራዊት ንጉሰይን ኣምላኸይን ኣብ ቤትካ ዝነብሩ ብፁዓን እዮም ኩሉ ግዜ ይውድሱኻ ኃይሎም በኣኻ ዝኾነ ብልቦም ንመገድኻ ዝሓስቡ ሰባት ብፁዓን እዮም ብለሰብኽያት ክሓልፉ ከለዉ ዓይኒ ማያት ይገብርዎ ዝናባ ዝመራውን ብበረኸት ይኸድኖ ካብ ሓይሊ ናብ ሓይሊ ይኸዱ ኣብ ጽዮን ኣብ ቅድሚ ኣምላኽ ይቖሙ ወእግዚኣብሔር ኣምላኽ ሰራዊት ጸሎተ ይስማዕ ይብል እግዚኣብሔር ይመስገን እግዚኣብሔር ሓይልና እዩ እግዚኣብሔር ኣብ ህልውንኡ መጺእካ ብኸምኡ ይትምለስን ኢኻ ክብርና ኣምላኽ ይኹን እግዚኣብሔር ብሓውና ኣቢሉ ክዛረበና ቐኒ ኢሎ ሎሚ ኸዓ እግዚኣብሔር ዘዳለወልና ንምቕባል ተዳሊና ደለና ቃል እግዚኣብሔር ንምስማዕ ኣሜን ንምባል ቋጺርና የ ኸዓ ንምኻድ ክብርና ኣምላኽ ኹን ሓደ ግዜ ስ ኣብ ኣዲስ ኣበባ ማማስካሉ ንብላ ነይራ ኣብ ኣስመራ ምሳናያ ነይራ ግን ኣብ ኣዲስ ኣበባ ዝገጠማ ነገር ክትዛረብ ከላሲ ፓስተር ዳንኤል ክጽሊ ኸሎስ እስኪ ዋላ ኣብ ገዛ ንዘለዉ ቤተሰብኩም ሕሰቡ ኣነ ክጽሊ ኸለኹ ኢሉ ድሓር እግዚኣብሔር ብግርህነትን ብእምነትን ይዓይን ድዩ ሽዑ ከምዚ ነጸላ ነይርዋ ድሓር ነታ ነጸላኣ ዘርጊሓታ ኣብ ቅድሚኣ ማለት እዩ ንምንታይ ኣ ዘርጊሓታ እቲ ጸሎት ሲ ኣብኡ ክትዓቑረያ ንሳ ኸምኡ ገይራቱ ድሓር ጸልዩ ምስ ወደአ ቁፅር ኣቢላታ ሒዛታ ኸይዳ ዝሓመመት ዝደቀሰት ነይራ ድሓር ኣታ ሓብተይ ጸሎት ሒዘልክ መጺእ ኣለኹ ኢላታ ሽዑ ኣብታ ኸብዳ ኣቐሚጣ ናይ ከብዲ ጸገሚ ነይሩዋ በቃ ጸልያትላ ተፈዊሳት ሲኣ እግዚኣብሔር ዝተመስገነ ይኹን ስለዚ እዚ ሎሚ ንሰምዖ ወይ ዝሕጂ ንሰምዖ ንዓና ጥራይ ዘይኮነስ ንኻልኦት እውን ዝተርፍ እዩ ቋጺርናዮ ንኺድ ዝቋጸርካዮ ነገር ይሽረፍ እዩ ክብርና ኣምላኽ ኹን ናይ ሎሚ 28 ዓመት ኣከባቢ ኸውን ሓውና ንመጀመርያ ግዜ ኣብ መድረኽ ደው ዝበለላ ፓሰር የምሩ ማለት እየ ነይራ ክሰብኽ ከሎ ናይ ዝሕጂ ዘለዎ ቁመና ፍርቂ እዩ ነይሩ ሽዑ ምስ እየሰማሃይ ኑ በቃ በጣም ኣወ ሽዑ ከምዚ ሕጂ ብዙሕ ፍሽኽታ ሰሓቕ ኣይነበረን ልክዕ ከም ነቢይ ይዛረብ ነይሩ ብዝኾነ እዘን 28 ዓመት ሓልዩ ብስጋ ድዩ ብመንፈስ ድዩ ብኩሉ ኣዕብዩ ኣብ ቅድሜና ኸዓ ኣብጺሕዎ እግዚኣብሔር ዝተመስገነ ይኹን ንዕኡ ክርአ ከለኹ እሙንነት እግዚኣብሔር እየ ዝርኢ ሰብ ተራ ይብሉን ማለት ኣይኮነን ሰብ ንኣምላኽ ሕራይ ክብል ከሎ እቲ ዕብየት እናወስኸ እዩ ዝኸይድ ንኣምላኽ ብዝተኣዘዝካ መጠን ኣምላኽ እሙን እዩ ስለዚ ሎሚ በቃ ነዞም ኣሕዋትና ክርኢ ከለኹ ሲ በቃ ንዕኡ ዝክር ነይረ ስለዚ ሎሚ እኳ ብኸምዚ መልክዕ እንተገልገሉ ፅባሕ ግን ዝበለፀ ክብሪ ኣሎ ብዝበለፀ ክብሪ ክግለፁ እዮም ብዝበለፀ ክብሪ ክትግለፁ ኢኹም ፅባሕ ንእግዚኣብሔር ሕራይ እንተኢልኩምሞ ንመንፈስ ኣምላኽ ሕራይ እንተኢልኩምሞ ኣብኡ ኣድልዎ ገጽ የለን ክሰብኽ ኣይኮንኩ ናብ ዘለኹ ፓስተር ይምሩ እንዳልጨርስብህ ወልካም ብኸመይ ኢና ንቕበሎ ሓራይ ጐይታ የሱስ ይባርካ
ከሜላ ደምና አልዳልሽ እግዚአብሔር የተመሰገነ ይሁን። ያው ትግሪኛ ቢያንስ 80% በላይ ሰማለሁ እና እግዚአብሔር የተመሰገነ ይሁን። አንድ ሁለት ሰዎች ነጠላ ለብሰው ያለውና ቋጥሮ ይሄዳሉ። እግዚአብሔር ይመስገን። እኔ ነጠላ ዝም ብሎ ምንም ይዝ አይመስለኝም ነበር። ምንም በቃ ስስሎ ሆነ ውሃ ምንም አይዝም ብያስብ ነበር እና ጸሎት ይዛል። እግዚአብሔር ይመስገን። እንግዲህ ፓስተር ከጀመረ ያው ፓስተር እንግዲህ የሚያቀኝ ገና አገልግሎት ሲጀምር ነው። እሱ የቤተክርስቲያን ሽማግሌ ነበር። በጣም ትልቅ ሰው ነው። ዛሬ እንዲህ ከጎኑ እስከምቀመጥ አይደለም እና በጣም ጸልየን ነበር ምናገኘው። እኛ ቸርች ፕላንቲንግ ጀመርንና ቦታ ለመጠየቅ ሄደን ታስታውስ እንደሆነና እኔ ሽመልስ አሁን ሽመልስን ፓስተር ነው ደመላሽ የተወሰኑ ወጣቶች ነንና አዳነ መናሙ ማዘጋጃ ቤት ስንሄድ ሳቀብን ከንቲባው ለእናንተ ቦታ መሰጠው ዶክ ቦታ ዝም ብሎ መጫወቻ ነው እንዴ በሉ ሂዱ ከዚያ አለ እና በጣም አዘን ሆድ ብሶን ጸለይን። ጸሎታችን የሞኝነት ጸሎት ነው። ጌታ ሆይ አንደኛ ሽበት ያለበት ሰው እንፈልጋለን። ያኔ ሽበት የለውም እሱ። ሁለተኛ መለጥ ያለ ሰው እንፈልጋለን። ሶስተኛ ዶክተር እንፈልጋለን። ዶክተር የሚል ከስሙ በስተጀርባ ያለ ሰው እንፈልጋለን። ወፍራም ሰው እንፈልጋለን ለአይን የሚሞል። በቃ ሁሉንም ጸለይንና ሰዎች ሲመጡ የትኛው ጸሎታችን የተመለሰው ይያልን ነው ምናየው። እና ፓስተር ባታ ሲመጣ የትኛው ጸሎታችን እንደተመለሰ እርግጠኛ ነበርን። አንደኛ የተማረ ብዙም በሌለበት ጊዜ እግዚአብሔር አስተማረው ሰው ነው። ሁለተኛ በጊዜው የአንድ ወረዳ አስተዳዳሪ ሆኖ ሰርቷል እና በግብርና ሞያውን ቢሄድ ግን እግዚአብሔር ይሄንን እድልም ሰጥቶት ነበር ያላወቃችሁ ካላችሁ። እና በጣም ለኛ ትልቅ የጸሎት ርዕስ መልስ ነበርና ሲመጣ ደግሞ በጣም መንፈሳዊ ሰው ነው። መካሪያችን ነው እንዲያይባል ሚለና እና መጀመሪያ ስብከት ሲቆም ቁጭ ብሎ ነበር እሱ። ለፍተሻ ነው የተሰጠኝ እንትን ውስጥ ሰብካለው ማለት ባይብል ስተዲ ውስጥ እንደዚህ ያገለግላለውና አዩና ይሄ ሰው የስብከት ጸጋ አለው ይጸልያል እስቲ እሁድ እንስጠው ተብሎ ተሰጠ። እና የሰበኩት ስብከት አይረሳኝም ካስታወስከው ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል፣ ከእግዚአብሔር ጋር ካልሆናችሁ እሱ ከእናንተ ጋር አይሆንም ይያልቁ እናንተ ይያልቁ ሰብካለው። መጨረሻ ሰኞ ቀን ሻይ ጋብዛለሁ ናለኝና ስፖርት ሆቴል ሚባል አለ ቤቱ አጠገብ ሄድኩኝ። እናንተ አይባልም እኛ ነው የሚባለው። እኛ ከእግዚአብሔር ጋር ስንሆን እርሱ ከኛ ጋር ይሆናል እና እናንተ አትበል ራስን ጨምራለ። ይሄው እስከዛሬ እኛ ይያልቋል። ማታም ሰምታል ማታም እኔ ከምንል እኛ እንበል ያልኩት አንዱ እሱ ባሳረፈው ተጽኖ ነው። እና እግዚአብሔርን እጅ ጋር ያመሰግናለሁ። ከታችን መድንጋ ሲጋቡም አብረን ነበር። ምን እንደምመስል ቅድም የነገራችሁ ነግሯችኋል አይደለም? በአካል ምን እንደምመስል ቪዲዮ የሰርጉን ቪዲዮ ስታዩ ታያላችሁ። እና የመጀመሪያ ሙሉ ልብስ የለበስኩት የሱና የዋሪሶ ተቀራራቢ ሰርግ ነው። በሳምንት ነው እንደዚህ አንድ ላይ ነው። ቅዳሜና ሁለት ሽማግሌዎች አንዴ ሲያገቡ ሙሉ ልብስ የለኝም ነበርና የመጀመሪያ ሙሉ ልብስ የለበስኩት በሱ ሰርግ ነው። ያንተ ይቀድም ስለነበረ ማለት እና አንዳንድ ሲያዩ ልጆቼ በአጋጣሚ የሱ ቤተሰቦች ኢትዮጵያ ሲመጡ ቪዲዮን ይዘው መተውት ነበርና ቤት
ሲያዩት ልጆቼ ለሁለት ቀን ነው ያሳቁት እኔ ራሴን ሲያዩኝ እና የቆመ እባብ ነበር መስለው ቀስሎ ነው ገባ እግዚአብሔር ይመስገን እግዚአብሔር ታሪክ ይሰጣል አሜን ታሪካችን ሁሉ እሱ ነው በእንግሊዘኛ ታሪክ ማለት ሂስትሪ ነው አይደለም ሂስትሪ የሚለውን ሊንግዊስቲኮች ሂዝ ስቶሪ ነበር የሚባለው ይባላል ሩት ወርዱ ሂዝ ስቶሪ ነው እና ሁለት ኤስ አያስፈልግም ብሎ አንዱን ኤስ አጥፍተው ነው ሂስትሪ ያሉት እንጂ ሂዝ ስቶሪ ነው ታሪክ ሁሉ የእግዚአብሔር ታሪክ ነው የምናልፍበት ነገር ሁሉ እሱ የሰራው ነው ክብር ለጌታ ይሁን እግዚአብሔርን እጅግ አድርጌ አመሰግናለሁ እንግዲህ ወደ ኋላ ከተመለስን ጊዜያችን ብዙ ይሄዳልና አሁን ወደ እግዚአብሔር ቃል ነው የምንሄደው ያው እንደምታውቁት እንግዲህ እንደ ቁመቴ ረጅም ሰዓት ነው መሰብከው እግዚአብሔር ቢረዳን ዛሬም እግዚአብሔር በልቤ ያስቀመጠውን መልእክት አብረን እንከፋፈላለን አንዳንዶቻችሁ ሁለቱን ቀን አልነበራችሁም በተለያየ ምክንያት እግዚአብሔር ተናግሮናል አሜን እኔ በጣም በርግጠኝነት you know የትልቁ የሰባኪ ችግር የቱን ቃል ልስበክ ማለት እንጂ እንደኔ ከግማሽ በላይ የሆነውን እድሜውን የሰበከ ሰው መጽሐፍ ቅዱስ ሲከፍት የሚናገረው አያጣ ግን የትኛው ነው ታይምሊ ሜሴጅ እግዚአብሔር የሚሰጠን መልእክቱ ነው ብሎ ያንን ማወቅ ነው ነው ባገልግሎቴ ላይ ትልቁ ቻሌንጅ ያለ እግዚአብሔር ድምጽ መድረክ መያዝ አልፈልግም so ከትላንት ወዲያም ትላንትም እግዚአብሔር የተናገረን የጊዜው ቃል ነው ብንሰማ ብንታዘዘው እንባረክበታል እግዚአብሔር ይመስገን ምክንያቱም እግዚአብሔር ሁሉን ነገር የሚሰራው በቃሉ ነው ቃሉን ሲናገር ቃሉ ይሰራል you know በቃ ትልቁ ሀብታችን ቃሉ ነው ደጋግሜ ተናግሬያለሁ ትልቁ ሀብታችን ያገኘነው ነገር አይደለም ያለነው ነገር አይደለም ያዝነው ነገር አይደለም በጣም አሁን ደስ የሚለኝ ነገር ሁሉ ነገር ከንቱ ነው የሚለው ሰለሞን እንደተናገረው ሁሉ ነገር ከንቱ ነው ለማለት ቀንቶ ነው ልትሉኛችሁ እግዚአብሔር ይመስገን ማታ ነግሬያችኋለሁ ቁመት ከንቱ ነው ካልኩኝ ቁመት ስለሌለው እኮ ነው አትሉኝ እውቀት ከንቱ ነው እውቀት ስለሌለው እኮ ነው አትሉኝ ካናዳ ከንቱ ነው ብል ካናዳ መምጣት ስላቃተው ነው እኮ አትሉኝ ገንዘብ ከንቱ ነው ብላችሁ ገንዘብ ስለሌለው ነው አትሉኝ እግዚአብሔር ያስተማረኝ ነገር ክብር ለጌታ ይሁን በእግዚአብሔር ውስጥ እግዚአብሔር ሲናገረን የምንይዘው ቃልና ተስፋ ብቻ ነው ሀብታችን እሱ ያኖረናል አሜን እሱ ያኖረናል ቃሉ ነው እኔ ቀድም ይኸው ምስክሮች አሉ ላይቭም የሚከታተሉ ወገኖች እስቲ ሊንኩን ላክልን ብለው ይልክ ያለው እና እየሰሙኝ ነው የተነሳንበትን ማታ ስናገር ነበር አይደል ጌታ እንደረዳችሁ ማወቅ ከፈለጋችሁ የዛሬ 10 ዓመት ፎቶአችሁን ይው ብያለሁ እግዚአብሔር ሲናገረን ሞኝነት ይመስለን ነበር እግዚአብሔር ይሄንን አደርጋለሁ ሲለን አይመስልም ነበር በህይወታችን ግን እግዚአብሔር ሲያደርገው አይተናል ክብር ለጌታ ይሁን ሲያደርገው አይተናል እግዚአብሔር ከተናገረ በቂ ነው እንደውም ባያደርገው ሴኩሪቲ ነው you know እኔ እንደውም አንዳንድ ጊዜ እግዚአብሔር የተናገረኝ ነገር ቶሎ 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 ሲፈጸም ከዚህ ምድር መሄጃ የደረሰ እንደላል ካልተፈጸመ ግን I am guaranteed ጋራንቲ አለኝ ሴኩርድ ነኝ ኢንሹራንስ አለኝ ማለት ነው ለምሳሌ አሁን በጣም በማቀው መስመር እግዚአብሔር መጥቶ የዛሬ 10 ዓመት ይሄን አረጋግልሃለሁ ካለኝ 10 ዓመት ጋራንቲ ነኝ ወለ ኮቪድ ይምጣ የፈለገ ነገር ይምጣ 10 ዓመት እግዚአብሔር የተናገረኝን ሳላይ አልሞቱ
ይሄ የኔ እምነት እና እግዚአብሔር ሲናገር አንዳንዱ ምን ይላል ኦ ተስፋው እኮ ዘገየ ይላል እንኳን ዘገየ ሲዘገይ ሃሌሉያ ሲዘገይ አንተም ትዘገያለህ አብረ ምክንያቱም we are living in the instant በሆነ ዓለም ውስጥ አይደለም እና ሁሉ ነገር ቶሎ ቶሎ እንፈልጋለን instant coffee አለ ስትፈልግ ቶሎ ቶሎ ሁሉ ነገር instant ነው አሁንማ ዓለም በጣም እየፈጠነች ነውና እንደዛ አንዳንዴ እግዚአብሔር የሚያስቸኩሉ ሰዎች አሉ ምን ነው እግዚአብሔር ወይ የኔን ነገር ረሳህ ወይ አረሳም ግን ምንድነው ላንተ ሲል ነው ፕሮሎንግ የሚያደርገው ማዘገየው ላንቺ ላንተ ሲል ነው ባለፈው ነገር ያጫውለው እኛን የሚያኖረን ምንድነው ብያለሁ ተስፋ ነው ብያለሁ ተስፋው አያሳፍረንም ተስፋ ማለት ትልቅ ሀብት ነው ተስፋ ማለት ትልቅ ሀብት ነው ወደ ሌላ ስብከት እንዳልገባ እንጂ ፓስተር ያነብልናል በኋላ ያነብልናል ግን አንድ ነገር ብቻ ተናግሬያችሁ ልለፍ አንድ ይሄን ለማጠናከር መጽሐፍ ቅዱስ ላይ በጣም ፈሪሳው ማለት ነው አንድ ሰው ነገርም በጣም ፈሪሳው ጌዲዮን ጴጥሮስ የትኛውንም ሰው ሰዱ ፈሪ ነው የሚፈራው ምንድነው ሰው የመጨረሻ የሚፈራው ምንድነው የሚፈራው ሞት ነው ሞት አለው ብሎ እኮ ነው የመጨረሻ ሰው የሚፈራው ሞት ነው አይደለም ለምሳሌ ጴጥሮስን እንውሰደውና ጴጥሮስን መጣና የዮና ልጅ ስምዖን ሆይ ትወደኛለህን አለው ከዛ በኋላ ወድሃለሁ አለው አሁንም ደግሞ ጠየቀው ወድሃለሁ አለው ሶስተኛ ሲጠይቀው እንደምወድህ አንተ ታውቃለህ አለው ግን በመሃል ኮሚሽን ይሰጠው ነበር በጎቼን ጠብቅ ጠበቶቼን አሰማራ ግልግሎቼን ጠብቅ ከዛ ሲያየው ይሄንን ኮሚሽን ወይንም ይሄንን ስራ ሊወጣ የሚችልበት ድፍረት የለው አሁንም ፍርሃቱ አለ ምክንያቱም በገረድ ፊት ምን አርጎታል ክዷል ስለዚህ ና አለው ለብቻ ወሰደውና ስም አንተ አለው ዮሐንስ ወንጌል ምዕራፍ 1 ነው የነገርኳችሁ አለው በኋላ ታነባላችሁና አንተ ጎልማሳ ነህ አሁን አንተ you are adult ጎልማሳ ነህ በሸመገልክ ጊዜ ሌላው ሰው ያስታጥቃል ወይም ሱሪ ራስ መታጠቃችልም ሲሸመግል ሌላ ሰው ጫማ ያደርግልሃል አለው ምን ማለቱ ነው አሁን ጎልማሳ ነህ ምትሞተው ልንገርህ አርጅተህ እባካችሁ ወሽሮ ማን ይወስደኛል ይያልክ እየለመንክ ነው ሱሪ ማን ያስታጥቀኛል ብለ seniors home ገብተህ ነው ምትሞተው ጃጅተ ይገባቸዋል ጃጅተ ማምን ከማርጀት ምን በቃ የሆነ አርጅተ መጃጀት ማለት ሙሉ ቀን እንታቆል አንዴ አያቱ አሉ የመቶ ምናምን አያቱ እና ሳሎን ቁጭ ብለን እየተጫወት ሙሉ ቀን ብለው ጠሩት አቤት ብሎ ሄደና ሲመለስ በጣም እየሳቀ መጣ ሳቅ ደግሞ ይችላል እየሳቀ መጣ በቃ አንባውን እና ከከከ ደሞ ሳቁም ይጋባ ነው እና ሳይገባን ሳቅን ምንድነው የሚያስቀ ስንለው አያቴ ነው መታስቀይ ባካቸው ምን አሉ ስንለው ጠርታኝ ምን እንዳለችኝ ታቃላችሁ ሙሉ ቀን ብለው ጠርተውት ነው አቤት ብሎ ሲሄድ ቁጭ ብያለሁ እስቲ ተኝቻለሁ እየኛሉ አልገባጭ የጠሩት ከዛ ጫወታ ላይ የጠሩት ቁጭ ብያለሁ ተኝቻለሁ አልገባኝም ይሄ መጃጀት ይባል እርጅና ማለት አትሊስት ያለህበትን ሁኔታ መጃጀት ግን ቁጭ ትበል ትተኛ ምሳ ትብላ አትብላ አታስተውስ እና ያ ቃሉ ምን የሚል ነው አንተ ጎልማሳ ነህ አሁን you are active የምትሞተው ግን ምን ብለ ነው አርጅተ ጃጅተ ነው የምትሞተው አለው አረ አለ አዎ ጃጅተ ነው የምትሞተው ከዛ ምንድን ነው ያደረገው ጴጥሮስ ሮጦ ዮሐንስን ደግሞ አመጣና እሱስ መቼ ነው የሚሞተው ንገረኝ እስቲ ይህንን አይቶ ሮጦ ጌታ የወደው የነበረውን ደቀ መዝሙር አመጣና እሱስ መቼ ይሞታል ሲል ጌታ ምን አለው አገባህም ዝም ብለ አንተ ኑር እስክመጣ ድረስ ቢኖር ምን አገባህ እሱ አሁን ሞት እየፈራህ ያስቸገርከኝ ማነህ አንተ ነህ
ስለዚህ አንተ ምን ብለ ነው የምትኖረው? ለዮሐንስ ቢነግረው እኮ የሱን ፎርቹን ቴለር ሊያረጋው ነው። መቼ እንደምንሞት እየነገረን ስለሆነ ሰልፍ ያዙ ብሎ በሰልፍ ሊያመጣ ሲል ቆረጠው። አሁን የሚያስፈልገው ላንተ ነው። ከዛ በኋላ ምን ሆነ ጴጥሮስ? አንዳንዶች መንፈስ ቅዱስ ሲመጣ ደፋር ሆነ ይላሉ። ኖ አዎ መንፈስ ቅዱስም ደፋር ያረጋል። ግን መጀመሪያ ደፋር ያረጋው ምኑ ነው? ቃሉ ነው። ቃሉን አገኘ። መቼ ነው የምትሞተው ሲሉት ምን አለ? አርጅቼ ነው የምሞተው። ከዛ የሚቀጥለው ከዮሐንስ ወንጌል ቀጥሎ የሚቀጥለው ሐዋርያ ሥራ አይደለም? ሐዋርያ ሥራ ምዕራፍ 2 ላይ ቆመና እንደዚህ አለ፣ እናንተ የገደላችሁት የሰቀላችሁት አለ፣ እናንተ ገዳዮች የገደላችሁት የሰቀላችሁት ኢየሱስ ያው ነዋል። ምን ታመጣለህ? እሱን ገደልክና እኔን አትገልም፣ አርጅተህ ነው የምትሞተው ብሎኝ። ከዛ በኋላ የሚቀጥለውን በሙሉ እናንተ ማየት ትችላላችሁ። ቃሉ ሴኪሪቲ ነው፣ ጋራንቲ ነው። እግዚአብሔር ብቻ ይናገር፣ አሜን። እግዚአብሔር ሲናገር ብዙ እግዚአብሔር ሰዎችን ማምጣት ይችላሉ። ቃሉን ከያዙ ደፋር ሲሆኑ ታያላችሁ። ቃሉን ከያዙ እግዚአብሔር የተናገረውን ያደርጋል ብሎ ሲያምኑ ታያላችሁ። እምነት ከምንድን ነው? መስማትም በእግዚአብሔር ቃል ነው። ማታ ስለ እግዚአብሔር እምነት፣ በእግዚአብሔር ላይ ስላለ እምነት እየተነጋገር ነበር። ዛሬም እንቀጥላለን። ስለዚህ እግዚአብሔር ዛሬም ይናገረን፣ አሜን። ዛሬ አንድ ምዕራፍ ነው የምናየው። ፓስተርን እንዲያነብልኝ በትግርኛ ጋብዣዋለሁ። ትግርኛ ማትሰሙ ሰዎች ሮሜ ምዕራፍ 12ን ታወጡና ትከታተላላችሁ። ላይቭም ያላችሁ ሰዎች ሮሜ ምዕራፍ 12ን አውጥተን ሙሉውን ምዕራፍ ነው ዛሬ የምናየው እና ፓስተር ጌታ ይባርክ በማንበብ ያገለግለናል። እንባርሲ ህዋቴ ንስጋኹም ህያውን ቅዱሱን ንኣምላኽ ባህ ዘብልን መስዋዕት ጌርኩም ከተቕርብዎ ብምሕረት ኣምላኽ ንዕለኩም ኣለኹ። እዚ ማለት እቲ ናይ ኣእምሮ መንፈሳዊ ኣገልግሎትኩም እዩ። እቲ ሰናይን ባህ ዘብልን ምሉእን ፍቓድ ኣምላኽ እንታይ ምዃኑ ምእንቲ ክትምርምሩስ ብምሕዳስ ሓሳባትኩም ተለወጡ እምበር እዛ ዓለም እዚኣ ኣይትምሰልዋ። ከምቲ ኣምላኽ ነፍሲ ወከፍ ዝዓደሎ መስፈር እምነት ገይሩ ደኣ ብዛዕባ ርእሱ ብልክዕ ይሕሰብ እምበር ካብቲ ዝግብኦ ኣዕዚዙ ከይሓስብሲ ንነፍሲ ወከፍ ኣብ ማእኸልኩም ዘሎ በቲ ተዋህበኒ ጸጋ እብሎ ኣለኹ። ከምቲ ኣብ ሓደ ስጋ ብዙሕ ኣካላት ዘሎና እሞ ብዘሎ ኣካላት ከዓ ትግባሩ ሓደ ዘይኮነ ንሕና ብዙሓት ከዓ ከምኡ ብክርስቶስ ሓደ ስጋ ኢና በብሓደግና ንሓድሕድና ኣካላት ኢና። ከምቲ ተዋህበና ጸጋ በበይኑ ዝኾነ ውህበት ጸጋ ካብ ዝህልወናስ ትንቢት እንተኾይኑ ብልክዕ እምነትና ይኹን፣ ኣገልግሎት እንተኾይኑ ብኣገልግሎትና ንጽናዕ፣ ዝምህር እንተኾይኑ ብምምሃሩ ይጽናዕ፣ መዓዲ እንተኾይኑ ብመዓዱ ዝህብ ተገሪሁ ይሃብ፣ መራሒ እንተኾይኑ ብትግሃት ይምራሕ፣ እቲ ዝድንግጽ እውን ብሓጎስ ይደንግጽ። ፍቕሪ ብዘይግብዝና ትኹን ንኽፍኣት ፈንፍንዎ ኣብ ሰናይ ልገቡ ንሓድሕድኩም ብምክባር እናተቐዳደምኩም ብፍርኣ ኣሕዋት ንሓድሕድኩም ብለውሃት ተፋቐሩ። ንምትጋህ ኣይትተሃከዩ፣ ብመንፈስ ተቓጸሉ፣ እግዚኣብሔር ኣገልግሉ፣ ብተስፋ ተሓገሱ፣ ብጸበባ ተዓገሱ፣ ጸሎት ኣዘውትሩ፣ ዘድልዮም ንቅዱሳን ኣማቕሉ ንምቕባል ጋሻ ተቐዳደሙ። ንሰጉኹም መርቑ፣ መርቑ እምበር ኣይትርገሙ። ምስቶም ዝሕጐሱ ተሓጐሱ፣ ምስቶም ዝበኽዩ ብኸዩ። ንሓድሕድኩም ሓንቲ ሓሳብ ሕሰቡ፣ ምስቶም ታሕትዎት ትሕት በሉ እምበር ኣብቲ ልዕ ዝበለ ነገር ሓሳብኩም ኣይተውድቑ። ጠይባን ኢና ኢልኩም ርእስኹም ኣይትሕሰቡ። ነቲ ኣብ ቅድሚ ኩሉ ሰብ ጽቡቕ ዝኸውን ደኣ ሕሰቡ እምበር ንሓደ እኳ ክፉእ ኣብ ክንዲ ክፉእ ኣይትፍደይዎ። ዝከኣል እንተኾይኑስ ብኣኻትኩም ዝመጸ ምስ ኩሉ ሰብ ሰላም ንበሩ። ፍቁራተይ ምፍዳይ ሕነናተይ እዩ፣ ኣነ ፈድዮ እየ።
يبل إግዚኣብሄر صحف يمو نتمعت سي سفرة حدا قلو انبر بعلاتكم حنا اي تفديو سلائخا انت تميقنا عبلا ايو انت تميقون استيو اذب مقباركا قهور حوي او رؤسو كتأكبيخا نتأكي دا افسنا غير كسعر انبر بتأكي اي تسعر آمين ጌታ ሆይ ስለ ቃልህ እጅግ አርገን እናመሰግናለን መልካምነትህ ከኛ ጋር ስላለ ተመስገን ይህ ጌታ ሆይ ያንተ ቃል ነው ዛሬ ቃልህን ስጠን አንልህም ምክንያቱም ቃልህ ተሰጥቶናል የምንጠይቀህ ግን የቃልህን ፍቺ ስጠን በጌታ በኢየሱስ ስም በዚህ በተሰጠን ቃል ውስጥ ያለው የቃልህ እውነት በኢየሱስ ስም ይግባን እግዚአብሔር የዘላለም አምላክ ሆይ የያንዳንዳችንን ህይወትና የያንዳንዳችንን አቋም የምታቀ አንተ ነህና ለያንዳንዳችን ጌታ ሆይ በሚገባን መስመር የሚገባንን ቃል አንተ ስጠን እግዚአብሔር የዘላለም አምላክ ሆይ የቋንቋ ተግዳሮት እንዳይኖር መንፈስ ቅዱስ አንተ እውነተኛ ተርጓሚ እውነተኛ ሰራተኛ ስለሆንክ አቤቱ ጌታዬና አምላኬ ሆይ በሚገባን መስመር ጌታ ሆይ ዘላለማዊ እውነት እንዲገባን በኢየሱስ ስም ጸልያለሁ እግዚአብሔር የዘላለም አምላክ ሆይ ተናጋሪን አንተ እርዳ ሰሚዎችን አንተ እርዳ ቃል በተጻፈበት መንፈስ እንድንረዳው ጸጋ ያግዘን የክፋት ሐሳብና የክፋት እቅድ የተጣመመ መረዳት በጌታ በኢየሱስ ክርስቶስ ስም የተወገደ ይሁን እግዚአብሔር የዘላለም አምላክ ሆይ ቸርነትህና በጎነትህ በዚህ ይሁን እግዚአብሔር ሆይ እነሆ እንየው እንዳሰው እንቅመሰው እግዚአብሔር ሆይ በጌታ በኢየሱስ ስም እግዚአብሔር አለ እግዚአብሔር ተናገረ እግዚአብሔር በዚህ አለ እንድንል እግዚአብሔር ሆይ ሰማያዊ መለኮታዊ መገኘት ይሁን በጌታ በኢየሱስ ክርስቶስ ስም አሜን ጌታ ይባርክ ፓስተር መንፈሳዊነት በሚል ሐሳብ ትንሽ እናገራለሁ ዛሬ መንፈሳዊነት እንግዲህ ሁሉ ነገር የሚጠቀለለው በመንፈሳዊነት ነው ባለፈው አርብ ስለ ህብረት አብረን ስለመሆን እግዚአብሔር በሰጠን ነገር ላይ አብረን እንዴት መቀጠል እንደሚገባን ኢቭን ፊዚካል meeting ወይም አብረን መሆናችን እንዴት አስፈላጊ እንደሆነ አርብ ቀን በሰፊው ተነጋግረናል ያልነበራችሁ ሰዎች እንግዲህ ከቤተክርስቲያን አርካይቭ ውስጥ ያንን ማየት ትችላላችሁ ትላንትና ደግሞ የተነጋገርነው እግዚአብሔር በረዳን መጠን ስለ ስልጣን ወይንም ደግሞ ለእግዚአብሔር ስልጣን ስለመገዛትና ግለሰባዊ ማንነታችንን ጥለን ወይ ምንነታችንን ጥለን ዓለም የምሰብከንን ግላዊ ስብና ወይ ሉዓላዊነት አንተ በራስህ ላይ ባለ ስልጣን ነህ የሚለውን አመለካከት ነው እግዚአብሔር በኔ ላይ ባለ ስልጣን ነው በርሱ እኖራለሁ እንቀሳቀሳለሁ የሚለውን ሕያው ነኝ የሚለውን ሐሳብ ነው ያየነውና እግዚአብሔርን ከፍ ማድረግ እግዚአብሔርን በህይወታችን ስፍራ መስጠትና የዚህ ዓለም ፍልስፍና ህይወታችንን እንዳይገዛ መጠንቀቅ እንዳለብን ስሜታችንና እውቀታችን ለእግዚአብሔር ሐሳብ መገዛት እንዳለበት ነው እንግዲህ የተነጋገርነው ዛሬ እንግዲህ ይሄንን ሁሉ ለማድረግ መንፈሳዊነት ያስፈልጋል መንፈሳዊ መሆን ያስፈልጋል በዚህ ዓለም ላይ ያለ ሰው ሁሉ በሶስት ይከፈላል ሶስት አይነት ሰው ነው ያለው መጽሐፍ ቅዱስ የሚያስተምረን አንዱ ፍጥረታዊ ሰው ነው ይላል እንሰሳዊ ሰው ፍጥረት እንደወረደ እንደተፈጠረ ለፍጥረታዊ ሰው የእግዚአብሔር ነገር ምንድነው ይላል ሞኝነት ነው ይላል ስለዚህ ፍጥረታዊ ሰው የእግዚአብሔር ነገር አይገባውም ዝም ብሎ ነው የሚኖረው ለምኑ ነው የሚኖረው ለሆዱ ነው የሚኖረው በቃ ከበላ ከጠጣ ይኖራል ዝም ብሎ መኖር ለባርካችሁ እስቲ እግዚአብሔር ዝም ብሎ ከመኖር ይጠብቃችሁ ዝም ብሎ የሚኖር ሰው አለ ያ ፍጥረታዊ ሰው ይለዋል መጽሐፍ ቅዱስ ፍጥረት በቃ ፍጥረት ብቻ ነው የሚመራው ኢንቱዊቲቭ ውስጡ ያለው ስሜቱ ነው የሚመራው ያ ፍጥረታዊ ሰው ይባላል ሁለተኛው ምናልባት ክፍሉን እናንብበው እንዴው ጊዜ
ከሞስ ሮሜ 12 እንመለሳለሁ ግን አንደኛ ቆሮንቶስ ምዕራፍ 3 ላይ ነው ምዕራፍ 2 ላይ ነው ያለው ይቅርታ ቁጥር 14 ሶስቱ ሰዎች እዛ ተቀምጠው እናያቸዋለን አጠር ባለ መስመር አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ለፍጥረታዊ ሰው ይላል አይደለም ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ምንድነው ሞኝነት ነው ይላል ለፍጥረታዊ ሰው አንድ ፍጥረታዊ ሰው የሚባላል ለማለት አይቀበለውም በመንፈስ የሚመረመር ስለሆነ ሊያውቀው አይችልም ፍጥረታዊ ሰው መንፈሳዊውን ነገር ምን ሊያውቀውም አይችልም ይላል 15 ቁጥር ላይ ደግሞ ምን ይላል መንፈሳዊ ሰው ግን እንደገና ሌላ ሰው አስቀመጠልን ማለት ምን የሚባል መንፈሳዊ ሰው ግን ሁሉን ይመረምራል ራሱ ግን በማንም አይመረመረም እንዲያስተምረው የጌታ ልብ ማናውቆት እኛ ግን የክርስቶስ ልብ ወይ ማይንድ አለን አሜን ይሄ ትልቅ ነገር ነው እኛ የክርስቶስ ማይንድ አለን ሱም በኋላ ወራል ስለ መንፈሳዊ ነገር ስናወራ ሶስተኛውን ሰው ላስተዋውቃችሁ ሶስተኛው ሰው ምዕራፍ 3 ቁጥር 1 እኔም ወንድሞቾ የስጋ እንደሆናችሁ እንጂ በክርስቶስ ጻን እንደሆናችሁ እንጂ መንፈሳውን እንደሆናችሁ ለነግራችሁ አልቻልኩም ምክንያቱም ስጋው ያናችሁ ስጋው የሚባል ሰው ከዛ በኋላ ያብራራዋል ማለት እነዚህ ሶስቱን ሰዎች በዚህ ባጭር ቴክስት ውስጥ ማግኘት ይችላል አንዱ ፍጥረታዊ ሰው ነው ፍጥረታዊ ሰው የእግዚአብሔርን ነገር ምን አያረግም አያቅም በመንፈስ የሚመረመር ሲሆን አይረዳም ሁለተኛው ደግሞ መንፈሳዊ ነው መንፈሳዊ የሆነው ምን ስለሆነ ነው የክርስቶስ ማይንድ አስተሳሰብ ስላለው አይ ዶንት ኖ ትግሪኛው ማይንድ ነው የሚለው ልቡን አስተሳሰብ ሐሳብ በክርስቶስ ሐሳብ የተቃኘ ስለሆነ እንደ ክርስቶስ ስለሚያስብ እሱ መንፈሳዊ ነው። ሶስተኛው ግን መሃል ሰፋሪ ነው። መሃል ላይ ያለ ነው። ፍጥረታዊውንም ይይዛል ሌላስ መንፈሳዊውንም ይይዝና መሃል ላይ ሚዲየተር ነው ለማስታረቅ ይሞክራል። ብዙዎቻችን ታንክ ዩ ፓስተር እንዶ ስላስተማርከኝ እኛ በል ስላልከኝ ብዙዎቻችን እዛ መሃል ላይ ነው ያለ ነው። ብዙዎቻችን እዛ ጋ ነው ያለ ነው። ምክንያቱም ይሄ መሃል ሰፋሪ ይባላል አይደል? መሃል ላይ መሆን ብዙዎቻችን ባላንስ አርግ እንጂ ይባላል አንዳንዴ። አታክረር ባላንስ አርግ በጥበብ አርገው ይባላል እና ስጋዊ ይባላል። ብዙ እዛ ጋ ነው ያለው ብዙ እዛ ጋ ነው ያለው። ሁለት ማሊያ ለብሶ ነው የሚጫወተው። ለሱም እኮ አይጠቅመውም ስጋዊ መሆን ለራሱም አይጠቅምም ለሌላውም አይጠቅምም። ይቅርታ ከሌላ ነገር ጋር እንዳታያይዙብኝ እንጂ አንድ ጊዜ ወታደር ነው ቀይ ልብስ ለብሶ ነው የሚዋጋው በኋላ እዛኛዎቹ ደግሞ አረንጓዴ ለብሰው ነው የሚዋጉት። እና አንድ ሐሳብ መጣለት ሸሚዜ ቀይ ቢሆን ሱሪ አረንጓዴ ቢሆን እኮ ማንንም አይገለኝም አለ። ከዛ የሞተ ወታደር ሱሪ አወለቀና ከታች አረንጓዴ ከላይ ቀይ ለበሰ። ያምሲያይ ዘመዴ ነው ይለኛል ያምሲያይ ዘመዴ ነው ይለኛል ብሎ መሃል ላይ ሲወጣ ቀዮቹ አረንጓዴውን አይተው እግሩን መቱት። አረንጓዴዎቹ ደግሞ ቀዩን አይተው ደረቱን መቱት። በሁለት እየተመቱ ሞቱ። አያዋጣ ሁለት ነገር በፍጹም አንድ መለየት አለብን። በቃ ይቅርታ አንድ ልጨምርላችሁ ሰውየው ገጠር አካባቢ ነው እና ሁለት ሚስቶች አግብቷል። አንዷ ወጣት ነች አንዷ ደግሞ በድሜ ገፋ ያለች ነች። እና ጸጉሩ
ሽበት ጣልጣል አርጎበታል ጥቁርም አለው ነጭም አለው ወጣቱ አጋ ሲያድር እንቅልፍ ሲወስደው ወጣት እንዲመስልላት ሽበቱን ተነቅላለች በድሜ ገፋ ያለችው ጋ ሲያድር ደሞ በድሜ ገፋ ያለ ጠና ያለ ሰው እንዲመስልላት ጥቁር ጥቁሩን ተነቅላለች በመጨረሻ መላጣው ነው ሰውየው ስጋዊ ሰው እንደዚህ ነው በሁለት ነገር ተወጥሮ አንደኛ ወደ ዓለም ሲሄድ ዓለም የማንን ነገር ትመታለች የእግዚአብሔርን ነገር ከውስጡ ታስወግዳለች ከዛ ደግሞ ይመጣና ወደ እግዚአብሔር እንደዚህ ይሁድ ቤተክርስቲያን ይመጣና ደግሞ ጌታ የዓለምን ነገር ይመታል መጨረሻ ላይፉ ህይወቱ ጣም የሌለው ይሆናል ምንም የሚጨብጠው ነገር አይኖርም እና ጳውሎስ እንደዛ ነው የሚላቸው እናንተ ስጋውያን እንደሆናችሁ ነው መነግራችሁ ምክንያቱም የዓለም ፕሪንሲፕል የዓለም መመሪያ እናንተ ውስጥ አለ አለ ይህን የሚለው እኮ እንደዚህ ኮንፈረንስ ተዘጋጅቶ ደብዳቤ ጽፎ ነው ሐዋርያው ጳውሎስ ደብዳቤ ልኳል ሃሌሉያ ከሰዓት እንዳትቀሩ ይነበባል ተባለ እና ቲቶ ነው ይዘው የመጣው ደብዳቤውን እናንብበው አይደል የሐዋርያው ጳውሎስን መልእክት አዎ እናንብበው ተብሎ ሲል እናንተ ስጋውያን የሚል ነው ለዓለም ፍርድ ቤት በዓለም ፍርድ ቤት የምትካሰሱ ለጣዖት የተሰዋ የምትበሉ ጥልና ክርክር ያለባችሁ ጋጠወጦች ጋጠወጥ የሚለው ከገባችሁ ቆሮንቶስ የሚለው ቃል ራሱ ምግባረ ብልሹ ማለት ነው ምንድን ነው በትግሪኛ ፓስተር ምግባረ ብልሹ ወይም ጋጠወጥ በቃ ስርዓት አልበኛ እኔ ድሮ ነው ማቀው ይሄን እግር ኳስ ስንጫወት የሆነ ቄስ ያልፉ ጭቃ በነካው ኳስ መታናቸው እና ቆሮንቶስ ብለው ነው ሄዱ አልገባኝ ልጅ ሆኜ ነው ማቀው በኋላ ነው እንዴ እኚህ ቄስ ለካ ያሉት ይሄ ነው አልኩ በኋላ ከብዙ አመት በኋላ ነው የገባኝ እንዴ ቄሱ ለካ ቆሮንቶስ ብለውኛል ልጅ ሆኜ ስለዚህ ምንድነው የሚላቸው የሃገሩ ምግባረ ብልሹነት ወይንም ቆሮንቶስነት ምን ብሏል ቤተክርስቲያን ውስጥ መጥቷል ያባቱን ሚስት ያገባ ዝሙተኛ አለ አዘኑ እየተሸማቀቁ ሄዱ አሜን አላሉም የዛ ቀን አንብቦ ሲጨርስ ፕሮግራም መሪው ይመስለኛል እንዴት ነው ይሄ መልእክት ኃይለኛ ነው አይደል ሲል አንዱ ጎበዝ መሰለኝ እጁን አውጥቶ ኃይለኛ ነው ይሄ ቀጫጫ እንዴት እንዲናገረናል መጽሐፍ ቅዱስ ነው የሚለው በነገራችን ይሄ ሰውነቱ ደካማ ቃሉ ግን ኃይለኛ ነው እንዴት ይናገር አዝናችኋል አዎ አዝነናል እስቲ እጅ አውጡ ያዘናችሁ ይሄን ደብዳቤ በፍጹም ይሄን መልእክት ማካፈል አልነበረበትም ምን ብለናል አዝነናል በሐዋርያው ጳውሎስ አዝነናል ከዛ ቲቶ እንደዚህ ፊት ለፊት ነበረ ሰላም ብሎ ሄደ እና ጢሮአዳ ወደ ተባለች ከተማ ሄደና ጳውሎስን አገኘው ጳውሎስ ተገናኙና ጳውሎስ ቆሮንቶሶች እንዴት ናቸው ደና ናቸው ደብዳቤውን አነበበ ኦ አንብበዋል ግን በጣም አዝነውብሃል አለው አዝነውብኛል አዎ ለምን እንዴት እንዲናገረናል ስጋውያን እንዴት ይለናል ኦ ትንሽ አይኔን አሞኛል እሺ ዲክቴት ላርግህ እስቲ እንጻፋለሁ ቲቶ ነው ሁለተኛ ቆሮንቶስ ነው የጻፈው እየነገረው ማ እየነገረው ጳውሎስ እየነገረው በመጀመሪያ ደብዳቤ እንዳዘናችሁ ሰምቻለሁ ብለ ጻፋለሁ በመጀመሪያ ደብዳቤ እንዳዘናችሁ ሰምቻለሁ በማዘናችሁ ደስ ብሎኛል በል አሜን በማዘናችሁ ምን ብሎኝ ደስ ብሎኛል እዛ የሆነ ነገር ውስጥ እየገባ እግዚአብሔር ይባርካል እግዚአብሔር ያነሳል እግዚአብሔር ከፍ ያረጋል ከምል ልክህን ነግሬ ቆሮንቶስ ነብዬ ባስተካክል ይሻላል አሜን ምክንያቱም እንደ እግዚአብሔር ሐዘን እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸትም ንስሐን ንስሐም ፍሬ ሲያደርግ ወደ እግዚአብሔር መንግስት መጨመር ይሆንላችኋል እያሳዘንኩ
ባድናችሁ ይሻል መንፈሳዊ አልሆነውን መንፈሳዊ ነህ አልለው ጌታ ይርዳል ለባርካችሁ ስጋዩን የሚያሳዝን ጸጋ ይወርድባችሁ አሜን ስተት አይደለም ፓስተር ያስተማርኩ ያለው የሚያዝነው ይዘን because you are not in tinko witchcraft አይደለም እዚህ ያለው እዚህ እኮ ጠንቋይ አይደለም ያለው ጠንቋይ ስሜትን ነው የሚያገለግለው ሰምታችሁኛል ስሜትን ነው እከለ ይሙትልኝ ስትሉት ደስ ካላችሁ ይገላል እዚህ ግን የማዳን ስራ ነው ሃሌሉያ ኢያሳዘንም እግዚአብሔር ያድናል አሜን አንዳንዴ እግዚአብሔር ቤት እንደ ጥንቋይ ቤት ሰዎችን ኢሞሽን ብቻ እናገለግልም ነው ባይ ዘ ወይ እኔ ኢሞሽን ለማገልገል አልተጠራው ነፍስ ነው ነፍስ ደግሞ አንዳንድ ጊዜ ወደ እግዚአብሔር ፈቃድ ስታመጣት ዝም በይ ማለት አለብን ዳዊት ነው እንደዛ ያለው ነፍሴን ልጅ ጡጦ እንደሚያስጡት እንደሚያስጥሩ ልጅ ዝም በይ አልኳት ይላል የዛ ጊዜ ታዝናለች አንተ ደግሞ ምን አለ አንዳንድ ጊዜ ብጨፍር አይቻልም አሜን ስለዚህ this is not a place of witchcraft በነገራችን ላይ witchcraft የሚለው ምን ማለት ነው አንድ ቦታ ሳስተምር witchcraft ማለት እኮ የሆነ ነገር ይሰጣችኋል craft ነው የሚሰጣችሁ craft ማለት የእጅ ስራ ማለት አይደል craft ይሰጣችሁ የሆነ እጅን እንደዚህ ስታረግበት ሰውየው ምን ይሆናል እንዲህ ይሆናል ብሎ የሆነ craft ይሰጣችሁ witchcraft ማለት የሆነ ነገር ይሰጣችኋል ወይ እጅ ለሚንጠለጠል ወይ እዚህ ጋር ሚንጠለጠል ወይ ደግሞ በቆዳ አስሮ እዚህ ጋር craft ይሰጣችኋል ይሄ craft ማለት የእጅ ስራ አሁን witchcraft አይደለም ያለው prophet craft ነው እግዚአብሔር ይገስጸው prophet craft አለ አሁን ምን ይሰጣችኋል ጫው ይሰጣችኋል የሆነ ነገር ይሰጣችኋል craft አለኛም ጋር ደስ ይበለኝ የሆነ ነገር ይሰጣል እኔ አሁን መንፈሳዊ ሰው የክርስቶስ ማይንድ ያለው ሰው ማቴሪያል ላይ አይንጠለጠልም እየሰማችሁኝ ነው ወይ ማቴሪያል ላይ ምን አይልም አይንጠለጠልም አደራችሁን ተጠንቀቁ ከፕሮፌት ክራፍት የታዋርክ በሉኝ የዛሬ ሳምንት አንድ ወንድም መጥቼ ከቤት ወስዳለሁ አለን አረፈደ አገልግሎት ነበረኝ አረፈደ ታክሲ ሹፌር ነው አረባክ ፕሮግራም እየተበቀኝ ነው ናስለው እየመጣው ነው ፓስተር የሆነ ነገር አጋጥሞኝ ነው ይቅርታ አለ እዚሁ እኮ ነው ቶሮንቶ ከዛ መጣ ለምን እንደው መታረፍደው በቃ አርፍጄ ነው ደረስኩት ባክ አንዷ ሆሊ ዎተር ከናይጄሪያ ተልኮላት እሷን ስረዳት ነው ከናይጄሪያ በካርቶን ሆሊ ዎተር እና ዘይት ተጭ ነው ፕሮፌት ክራፍት here in Toronto ሰው ሀገር ቀየረ እንጂ ገና ነው ኢየሱስ ያለ ፕሮፌት ክራፍት ይሰራል ሚካፋው ካለ እንኳን የማስከፋትም ጸጋ ተሰጥቶኛል ከእግዚአብሔር ፈቃድ ውጪ የሚሆን ነገር ተጠንቀቁ ኢየሱስ ብቻውን ይሰራል አሜን ቀረጣሉ ምንድነው አላት ኦፊሰሩ ሆሊ ዎተር ነው ከናይጄሪያ ነው የመጣው ቤቴ ላጥብበት ነው ፕሮፌቱ ነው ላከልኝ ስትለው that is good that is good $300 ቀረጥ ቀርጣ አስገባችሁ ነገሩ ተቀየረ እንጂኛም መሃል ላይ ተቀምጠን እየተጫወትን ነው ልላችሁ ነው እየተጫወትን ነው ለላችሁ ነው ዛሬ ንጥል ብላችሁ ከቆሮንቶስ ይወጥ ወጣላችሁ አሜን እኔ ግን በሉ እስቲ አንዴ የክርስቶስ ልብ አለኝ ሶ መንፈሳዊነት ምንድነው አሁን ልመለስ ሶስት አይነት ሰው ካለ ወደ መንፈሳዊነት ልመለስ ሮሜ 12 ፓስተር ያነበበልን ጋር ነው መንፈሳዊነት አራት ነጥብ ብቻ ሰጥቻችሁ ጨርሳለሁ ዛሬ መንፈሳዊነት ምንድነው? መንፈሳዊነት አንደኛ ሲነግረን እግዚአብሔርን ማወቅ ነው ይላል።
መንፈሳዊነት ማለት መጀመሪያ እግዚአብሔርን ማወቅ ነው። እግዚአብሔር አለ ማለት ነው። እግዚአብሔር ከኔ ጋር አለ ካላችሁ ሌላ ነገር ከእናንተ ጋር ሊሆን አይችልም። እስቲ እዚህ ቤት መኖሩን እናንተ እዚህ እንዳላችሁ መጣቁ። አሁን የት ነው ያላችሁት? አቤት እዚህ ቦታ አላችሁ? እዚህ ቦታ እርግጠኛ ናችሁ? ትንሽ ላጠራጥራችሁ እዚህ ቦታ አላችሁ? እዚህ ነው ያላችሁት? እዚህ መኖራችሁን እርግጠኛ እንደሆናችሁ መንፈሳዊ ሰው እግዚአብሔር ከሱ ጋር እንዳለ እርግጠኛ። ሂድ ስላለው አይሄድም፣ ና ስላለው አይመጣም። ሁሉ ጊዜ እግዚአብሔር ከኔ ጋራ ነው ብሎ ያምናል። እግዚአብሔር ከኔ ጋራ ነው ብቻ ማለት ሳይሆን እግዚአብሔር ከሱ ጋራ የሚሆነው ምንድነው? የእግዚአብሔርን ፈቃድ ጠንቅቆ ሲያቅ ነው። የእግዚአብሔርን ፈቃድ እሱም በጎና ደስ የሚያሰኘውን ፈትናችሁ በአይምሮ መታደስ ምን በሉ ተለወጡ እንጂ ይሄን ዓለም አትምሰሉ። የእግዚአብሔርን ፈቃድ ስታቁ፣ የእግዚአብሔር ፈቃድ ሲገባችሁ፣ የእግዚአብሔር ፈቃድ በዚህ ነገር ላይ እንዲህ ነው ስትሉ የእግዚአብሔር ፈቃድ ይሞላችኋል። የዚያ ጊዜ እኔ ግን የክርስቶስ ማይንድ አለኝ ማለት ትችላላችሁ። የእግዚአብሔር ዕውቀት በሙላት ይገለጥባችኋል። ይሄ መቼም አንዴ የሚሆን ነገር አይደለም። ባይ ዘ ወይ እቺን ሳልናገር አላልፍም። እኔ የወንጌል ስብከት ከግማሽ በላይ እንግዲህ ከእድሜ ከግማሽ በላይ ሰብኬያለሁ እና ጌታ የምትቀበሉ ነው እላለሁ። ሰብኬ ሲጨርስ ብዙ ጊዜ ይመጣሉ ሰዎች ይመጡና ፊት ለፊት እጃቸውን ያነሳሉ። እጃቸውን ካነሱ በኋላ ሶስት ነገር ነው ማስብላቸው፣ ስጋንና ዓለምን ሰይጣንን ምን አርጋለሁ ክጃለሁ፣ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ምን አርጋለሁ ተቀብያለሁ ሲሉ ተለውጠው የሚመለሱ ይመስለኛል። በቃ ሲመለሱ ምን ብለው ተለውጠው የሚመለሱ ይመስለኛል። እና ተለውጠው በቃ ፍጹም የተለወጡ ይመስለኛል። ከዛ መደንገጥ ጀመርኩኝ። አንዳንድ ሰዎች ጌታን ከተቀበሉ በኋላ ምን ሲሉ አያለሁ? በድካም ውስጥ አያቸዋል። አንዳንዴ ደቀ መዝሙር እያስተማርኳቸው ድካም ውስጥ አያቸዋለሁ። አንዱ ሚሽነሪ በቀደም እያስተማርኩኝ ፓስተር አንተ ትረሳ ይሆናል እኮ አንዴ እኮ የሰራኸኝ ስራ አረሳውም አለኝ። ምን ሰርቼ ነው ስለው እያስተማርከኝ አለ። ወይኔ መጣ ወንጌላዊ ነኝ እኔ ወንጌላዊ መጣ ብሎ ሲጋራ እያጨሰ ነበረ። ኪሱ ውስጥ ከተተ። እንደ ከተተ አይቻለሁ። ሄድኩኝ። ምንም እንዳላየ ደህና ነህ እያልኩ ማዋራጀም እየተቃጠለ እግዚአብሔር ይመስገን እግዚአብሔር ይመስገን እና ሱሬን አቃጥለህብኛል አለ። ሊሄድ ሲል እሺ ሰላም ነው፣ አይ ቆይ ማናገር ነገር አለ። እኔን እንዳቃጠልከኝ ተቃጠል እንጂ ጊዜን አቃጥለሃል እያልኩ ይለካ ድብን ብሏል። ይሄ ጠባሳ እኮ ባንተ ወጣ ነው አለኝ። ከዛ በኋላ አቆምኩኝ። ኦኬ ጥሩ ነው። ምን ልላችሁ ነው የሰራሁት ትክክል ነው ማለት ሳይሆን ሰዎች አንዳንድ ጊዜ ጌታን ከተቀበሉ በኋላ ምን ይላሉ? ድካም ውስጥ ይገባሉ። ግር ይለኛል። ምንድን ነው እነዚህ ሰዎች የማይለወጡት? አንዳንዴ ቸርች ውስጥ ታያላችሁ፣ ስጋዊ ሰዎች ታያላችሁ። ለምንድን ነው መንፈሳዊ የማይሆነው ሰው ስል ይሄ መጽሐፍ ነው ምን የሰጠኝ መልስ የሰጠኝ። ወንድሞች ሆይ ይላል። ወንድሞች አይደሉም? ምን ማለት ነው ወንድሞች ሆይ ማለት? በጊዜው አጠራር ቸርች ውስጥ ያሉ የቸርች አባላት ናቸው። ወንድሞች ሆይ ማለት ክርስቲያኖች ሆይ ይላቸዋል። ወንድሞች ሆይ ምን አርጉ? ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ አቅርቡ። ወንድሞች ተብለው ገና ደግሞ አቅርቡ ይባላሉ። ወንድሞች ናቸው ግን አላቀረቡ። ምን አርጋቸው አቅርበዋል? መስዋዕት።
በርራሄ እንደውም ለምናቸዋለሁ አለ። ይሄውላችሁ የገባይ ምን እንደሆነ ታቃላችሁ? የብሉይ ኪዳን መስዋዕት አንዴ ታረድና ምን ይሆናል? መስዋዕት ይሆንና አሳት ላይ ይቃጠላል አለቀ። የአዲስ ኪዳን መስዋዕት ግን ሕያው መስዋዕት ነው። እያወክ ነው የምትቃጠለው። እና መሰዊያው ጋር ስትመጣ ኦ አቃጠለኝ ብለህ ልትወርድ ትችላለህ ነው የሚለው ጳውሎስ። ስለዚህ እዚያው መሰዊያ ጋር ቆይ። የአዲስ ኪዳን መስዋዕት ሕያው ስለሆነ እያወክ ነው መስዋዕት የምትሆኑ፣ በድን አይደለህም። ስለዚህ እዛው ቆይ። እባካችሁ ከጎናችሁ ያለውን ሰው እዛው ቆይ በሉት። ትላንትና ትዝ ይላችኋል እዛው ቆይ ያልኩበት? ትላንት የነበራችሁ ትዝ ይላችኋል? እዛው ቆዩ። እዛው ናችሁ እስካሁን አልወጣችሁም? አሁንም ጳውሎስ የሚለው ምንድን ነው? እዛው ቆዩ፣ መሰዊያው ላይ ቆዩ፣ አትውረዱ። የሚወርዱ ብዙዎች አሉ። አንድ እሱን ነው የሚለው። ሁለተኛ ተለወጡ ይላችኋል። ተለወጡ፣ ሁልጊዜ እዛው ጋር አትቆሙ። እቺ ተለወጡ የምትለውን ቃል ፕሮግረሲቭ መሆኗን ወይንም ተራማጅ። ኦኬ፣ እዚ ጋር ትግርኛውን ቃል ንገሩኝ እስቲ። ፕሮግረሲቭ ተራማጅ ከምል ሂያጅ፣ ገስጋሴ፣ ተወሳዋስ፣ ሚንቀሳቀስ፣ ሚሄድ፣ ሚራመድ። እሺ ስንቶች ባዮሎጂ ተምራችኋል? እጃችሁ ሊስት። ሳይንስ ወይም ሳይንስ አምስተኛ ክፍል አራተኛ ክፍል የተማረ ሰው እጁ ልይ። ያለዛ ምሳሌ የልተው ነው ማለት። እሺ እግዚአብሔር ይባርክ። ብዙ የተማረ ሰዋል። አንድ ቀን የሳይንስ አስተማሪ ክፍል ውስጥ ገባና እንደዚህ ያላችሁ፣ ትንሽ ወደ ኤሌመንተሪ ልመልሳችሁ። ዛሬ የማስተምራችሁ ዘ ላይፍ ሳይክል ኦፍ ሃውስ ፍላይ ነው አለ። ትዝ አለህ አይደል? ከምን ይጀምራል አለ። ከኤግ፣ ከዛስ ላርቫ፣ ከዛስ ፑፓ፣ ከዛስ አዳልት። እንግሊዘኛው የምጠቀመው አማርኛ ከባድ ነው። ልጆቼን ሳስጠና እንቁላል፣ እጭ፣ ጎርምሴ፣ ጎረምሴ ይላል። እሱ እንግሊዘኛው ይሻል። ስለዚህ ኤግ፣ ላርቫ፣ ፑፓ፣ አዳልት። ትዝ ይላችኋል? ይሄንን ሳይንቲፊክ ኔም የሳይንስ አስተማሪው ሲነግራችሁ ምን አላችሁ? This process is called alena metamorphosis al. ተዛላችሁ? There is complete metamorphosis and incomplete metamorphosis ብሎ አስተማራችሁ። ሳይንስ እውቀቴ ላሳያችሁ አይደለም ይሄን ያመጣሁት። ሳይንስ በአብዛኛው የሚያመጣቸውን ቃላት ከእንግሊዘኛ metamorphosis is not English word. English አይደለም ግሪክ ነው። አብዛኛው ነገር ከግሪክ ነው የሚያመጣው። ከቃላት ራሱ ከፊደላት ጀምሮ አልፋ ቤታ ጋማ እያለ የሚያመጣው ከግሪክ ነው። ግሪክ በጊዜው በጣም ያየለ ቋንቋ ስለነበረ ሳይንስ የሚዋሰው ከምንድን ነው? ከግሪክ ነው። ይሄን ያህል የለፋሁት ምልላችሁ ነው። አዲስ ኪዳን መጀመሪያ የተጻፈ በምን ቋንቋ ነው? በግሪክ ነው። ሄዳችሁ ሮሜ 12ን ሄዳችሁ ብትመለከቱ ተለወጡ የምትለውን ቃል ብታዩት ሜታሞርፎሲስ አርጉ ነው የሚለው። አንድ ጊዜ መንፈሳዊ ልትሆን አትችልም፣ ግን ኤግ አለ፣ ላርቫ አለ፣ ፑፓ አለ፣ አዳልት አለ። ስለዚህ ቸርች ውስጥ አሁን እዚህ ውስጥ ምን አለ? ኤግ አለ፣ ላርቫ አለ፣ ፑፓ አለ፣ አዳልት አለ። Because we are all in the process of metamorphosis. በሜታሞርፎሲስ ሂደት ውስጥ ነው ያለ ነው። አሁን አንዳንድ ክርስቲያን ምን እንደሚሆን ታቃላችሁ? አይገባውም። ገና ጌታን እንደተቀበለ ሲያይ የመላእክ ዝርያ የገባበት ይመስለዋል። የመላእክ ዝርያ ገብቶበት ከስሙ ኤል የተጨመረ፣ ገብርኤል የነበረው ገብርኤል፣ ሚካኤል የነበረው ሚካኤል። እንደዛ አይነት ትምህርት አለ አይደለም? መላእክቶች ድሮ ሰው ነበሩ፣ በጣም ጥሩ ሲሆኑ ኤል ጨመረና እግዚአብሔር ገብርኤል ገብርኤል አለው። አንዴ መልአክ ልትሆን አትችልም። በምን ውስጥ ነው ያለው? በፕሮሰስ። ይሄ ፕሮሰስ ደግሞ ኢንሳይድ አውት ነው።
ከውጭ የሚመጣ ሳይሆን ከምን ከውስጥ የሚመጣ ነው መለወጣችሁ ከውስጥ የሚመጣ እንጂ እኔ ጀንጭኝ እግረንጭኝ ሃሌሉያ የመጣ ነው ለውጥ ብለ አይመጣም ለውጥ የሚመጣው ከምንድን ነው ከውስጥ ነው ሜታሞርፎሲስ የሚለው ሐሳብ ራሱ የሚመጣው ከውስጥ ነው መንፈሳዊነት የሚመጣው ከውስጥ ነው አንዳንድ ክርስቲያኖች ይመጡና እንዲሉኛል ፓስተር ጸልይልኝ ምን ለምንድን ነው መጸልይልኝ መንፈሳዊ እንደሆን ጸልይልኝ ኖ መንፈሳዊ መጥቶ ነው ራስን የፈለገ የተቀባ ሰው መጥቶ ቢጭንብህ አትሆንም መንፈሳዊ መጥቶ ነው አንተ ነህ because ራስህ የተሰጣችሁ በመንፈስ የምትቃጠሉ ሆኖ አይለም እንዴ አይለም የቱ ጋር ነው የሚለው የተሰጠን ትዛዝ ላይ መጨረሻው ላይ በመንፈስ የምትቃጠሉ ሆኖ የሚል አለ ቁጥር 11 ወይም 12 በቁጥር 11 ላይ በመንፈስ የምትቃጠሉ ሆኖ 12 11 11 ላይ ምራፍ 12 ቁጥር 11 በመንፈስ የምትቃጠሉ ሆኖ ደስ የሚለኝ እንግሊዘኛው ምን ይላል ማለት ሃሌሉያ ይቅርታ እኔ ቋንቋ በጣም ስለምወድና አንድን ቃል ምን እንደሆነ ጥረት ስለማደርግ ነው እንጂ ማለፋችሁ ደግሞ በዛው ውስጥ ትምርት አለ ክብር ለጌታ በመንፈስ የምትቃጠሉ ሆኖ የሚለውን እንግሊዘኛው ምን ይላል keep the boiling point of the spirit ይላል the boiling point የመጨረሻውን መቀጣጠል አትውረድ ቀጥል አንተ ነህ መንፈሳዊ የምትሆነው ማንንም መንፈሳዊ አረግህ የእግዚአብሔር ነገር እየገባ ስትሄድ ለእግዚአብሔር ነገር እየተሰጠ ስትሄድ ለእግዚአብሔር ነገር ራስን መስዋዕት እያደረክ ስትሄድ የእግዚአብሔር እውቀት እየገባ ስትሄድ መንፈሳዊ እየሆንክ ትሄዳለህ ማንንም መንፈሳዊ አረግህ አንተ ግን ራስህ መንፈሳዊ መሆን ትችላለህ አሜን ምክንያቱም የተሰጠህ ምንድን ነው? Keep the boiling point of the spirit. ተቀጣጠል. አሜን. መቀጣጠል ይቻላል. እኔ አሁን እንደዚህ የሚያስብለኝ የሆነ ነገር ስለገባ እንጂ ቆም ብዬ እዛ ጋር በጨዋ ደንብ መናገር ይችላል. ግን የገባኝ ነገር አለ. በቃ አለ አይደለም? የትንቢት መንፈስ ስላለን ነቢይ የሚለው ቃል ምን እንደሆነ ታውቃላችሁ ራሱ ነቢይ የሚለው ቃል በብራይስት ናቢ ነው የሚለው ናቢ ማለት ምንድነው ባብሊንግ ማለት ነው ምንድነው ይሄ መንተክተክ ሽሮ ሰርተሽ ታውቂያለሽ ምን ይላል ሲፈላ ቷ ቷ ቷ ቷ that is spirit ነቢይ ማለት ምን ማለት ነው መንተክተክ እኔ እንደውም እንግዳ ስለሆንኩኝ በጣም ጨዋ ሆኜ ነው እንጂ እንተከተካለሁ አንተ ጂሰስ ያንተክተካችሁ እግዚአብሔር አሜን ይሄ የትንቢት መንፈስ መንፈሳዊ ነገር ውስጣችሁ ገብቶ የሆነ እንደው ጨዋ ምናምን አትሆንም አንዳንዱ ክርስትና ማለት ጨዋነት ይመስላል እንደዚህ ብሎ በቃ ባለፈው ነግሬያችሁ እንደሆነ አላቅ እኛ ያለንበት ያገለገልንበት አካባቢ መንፈሳዊ የሚባል ሰው መጽሐፍ ይዞ እንደዚህ የሚሄድ አባትየው እነዚህ ጴንጤዎች ተጠንቀቂ እንዳታገኛቸው አለ አባትየው ልጁን አባዬ በምን አቃቸዋለሁ ስትል መጽሐፍ ይዞ እንዲህ ብሎ ነው የሚሄዱ ተጠንቀቂ አለ ከዛ አንድ ቀን እየሮጠች ገባችና በሩን ኳኳ አርጋ የቆርቆሮ በር ነበረ ስትገባ ምን ነው ሳይ ጴንጤ አይቼ ነው አለች ጴንጤ አይቼ ነው የታሉ ሲላት ለነገሩ የሰው ጴንጤ አይደለም ያህያ ጴንጤ ነው ያየሁት አለ ዝናብ መጥቷት ከገበያ አንድ ብላ ምትመጣ አህያ አይታል እግዚአብሔር ያንተክትካችሁ አሜን እንዴ ማለት እኔ እንደውም እንዴ የሚል ሰው ፈራለሁ እንዴ የሚል ሰው ኃይለኛ በቃ እንዴ ብሎ ይኖራል አንዳንዱ ደግሞ በዛው ሰይጣን ይመጣና ጥቅስ ይሰጠዋል አፈርነህና ወደ አፈር ትመለሳለህ ይለዋል ኢየሱስ ጌታ አረ እግዚአብሔር ያንተክትካችሁ አሜን መንፈሳዊነት ማለት keeping the boiling point of the spirit ሽሮ ሚንተከተከው ምን ሲሆን በቃ ሲበስል ሲንተከተክ you know አይቀመጥም እኮ ሃሌሉያ እንቢ እንኳን አልናገርም ብትል እንኳን ያናግራል አሜን
ኤርሚያስ አንድ ጊዜ ምን አለ? ኖ ኖ አልናገርም አለ። እንቢ ባልኩ ጊዜ አለ ቃል በውስጤ እንደ እሳት ሃሌሉያ አጥንቶቼን በላ ይላል። አሜን። እግዚአብሔር ያንተክተካችሁ። ሰላም ቦታ እንዴት ስራው ቦታ ሆኝ መንተክተክ ይችላልው ካላችሁ የስሚዝ ዊግልስ ወርድስ መጻፍ አንብቡ። ስሚዝ ታቃላችሁ አይደለ? ብዙዎቻችሁ አንብባችሁ ተሆነ ስራው ምንድነው? ቧንቧ ሰራተኛ ነው። ዋጋ ሲነጋገር እንኳን በልሳን ነው። ጨምር ይላል ያስጨምራል። በኢየሱስ ስም ያስቀንስ መንፈስ ይያለን። አንዳንዴ እኮ ሳጸልይ ነው ራስ ዋጋ የምትነጋገረው አይደል? ደሞስ እና ቧንቧ እየሰራ ልሳን ይናገራል። ጋዜጠኞች አንዴ ጠየቁት፣ ቆይ you are always hot በጣም ሁሉ ጊዜ እየተንተከተክ ነው የምትኖረው ይቻላል ያሉት? አዎ ይቻላል አለ። ሲሄድ እንኳን መንገድ ላይ ግራግሬ አሜን ይላል፣ ቀኙ ሃሌሉያ አሜን ሃሌሉያ አሜን ሃሌሉያ እያልኩ ነው የምሄደው። ይቻላል አለ። አሜን ክብር ለጌታ። ይቻላል። እስቲ አንዴ ይቻላል በሉ። ይቻላል እንዴ? ይቻላል አሉ። አዎ ሁሌ መነቃቃት ይቻላል። አዎ መነሳሳት ይቻላል። አዎ ቴዎሎጂያን እስካሁን የሚከራከሩበት አንድ ነገር ተናገረ። ምን አለ መሰለህ? መንፈስ ቅዱስ ሲያነሳሳኝ እነሳሳለሁ፣ ካላነሳሳኝ ራሱ መንፈስ ቅዱስን አነሳሳዋለሁ አለ። ይቅርታ መንፈሳዊ የምትሆነው ራስህ። አሜን ይቻላል። እስቲ አንዴ ይቻላል በሉ። ይቻላል። የእግዚአብሔርን ፈቃድ እያወቅ ስትሄድ ይቻላል። እግዚአብሔር ካንተ ጋር መሆኑን ስታቅ ይቻላል። ኮቪድ አንገትህን አስደፋም። ሁኔታዎች ስራ ማጣት አንገትህን አስደፋም። ከአገር ቤት የሚመጣው ወሬ አንገትህን አስደፋም። ቀና ብለህ ትኖራል። እየተንተከተክ እግዚአብሔር የመንተክተክ ዘመን ያምጣ። አሜን ያርግላችሁ። በቃ አሁን አንገት የደፋችሁበት ቁዝም ያላችሁበት ዘመን ያበቃል። መንፈሳዊ ሰው የሚታወቀው ለእግዚአብሔር ፈቃድ ራሱን ሰጥቶ እግዚአብሔር በሚያደርገው ነገር ሁሉ ደስ እያለው ይኖራል። ክብር ለጌታ ይሁን። የእግዚአብሔርን ፈቃድ ያውቃል። ወደ ሁለተኛው ቶሎ ልሂድ። ሁለተኛው ቁጥር 3 ላይ ነው። እግዚአብሔርን ማወቅ ብቻ ሳይሆን ራሱንም ያውቃል። ይሄን ማታ ተናግሬያለሁ። ቁጥር 3 ላይ ምን ይላል? እግዚአብሔር ለእያንዳንዱ የእምነት መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላሉት ለእያንዳንዳቸው በተሰጠኝ ጸጋ እናገራለሁ። ቦታህን ያዝ። ትክክለኛ ማንነትህን እወቅ። ማሰብ ከሚገባህ በላይ ራስህን አግዝፋቴው። ማታ እግዚአብሔር ሲናገረን ነበር በዚህ። ማሰብም ከሚገባህ በታች አታስብ። የተሰጠህን ቦታ እወቅ። ማንነትህን እወቅ። እግዚአብሔር የሰጣችሁን ቦታ ማወቅ መንፈሳዊነት። ዛሬ ስጋውያን ሰዎች፣ ዛሬ ፍጥረታውያን ሰዎች ትልቁ በዓለም ላይ ያለው ኬኦስ እና ብጥብጥ ምንድን ነው ካላችሁኝ ሰው ራሱን አለማወቁ ነው። አንዳንዱ እንዲህ ብሎ ሊጸልይ ይችላል፣ እንደው እግዚአብሔር እንደዚህ ሰው ይባረገኝ። አትሆንም። ክብር ለጌታ። ራስህን ነው የምትሆን። አሜን። እኔ እኮ ሞክሬያለሁ። ሚስጥር ልንገራችሁ፣ ሞክሬያለሁ። ያኔ ስብከት ሲጀምር እንደ ቦንኬ መሆን አማረኝ። በሙ ቦንኬ ኢትዮጵያ ይመጣ ነበር እና አንድ ሁለት ጊዜ አይቼ እንደሱ መሆን አማረኝና እንደሱ ነበር ምሰብከው። አካሄዴ ሁሉ እንደሱ ነው። ሃሌሉያ የምለው እንደሱ ነው። ሃሌሉጃ እላለሁ። እሱ እንደዛ ነው የሚለው ጀርመናዊ ስለሆነ እኔ እንግሊዘኛ ይመስለኝ ነበር። ሃሌሉያ እላል። አሜን ማለት እቺ አሜን። ከዛ ሽማግሌዎች ጠሩኝና ይሄ ሃሌሉያ እና አሜን ከየት ያመጣኸው ነው ሲሉ ቦንክኛ ነው አልኳቸው። በቃ ማስበው ሁሉ እንደማመሆን ነው።
እንደ ቦንኬ መሆን ነው በቃ አሰባበኬ ማስበው ድሪም ማረገው ሁሉ ስፒከር ገዝቼ በኢትዮጵያ በደሃ ገንዘቤ 40 ሺህ ብር አውጥቼ እንትን ገዝቻለሁ ስፒከር ምና በቃ እየዞርኩ ይለማገልግ ደሞ ወደዛ ነበር አካሄዴ እግዚአብሔር መለሰኝ በማን እንደመለሰኝ ታውቃላችሁ ፓስተር ቾ ለካ ፓስተር ቾም ተቸግረው ነበር እንደኔ ካሴ ድሮ ይመጣ ነበርና ህያው ድምጽ የሚባል ይተረጉሙልናል የምስራች ድምጽ ይቅርታ ይተረጉሙልናል እሱን ሰማለው ስሰማ ፓስተር ቾም እንደኔ ተቸግረው ነበር ፓስተር ቾ ደግሞ እንዲሆን የሚፈልጉት ምንድነው ቢሊግራምን ነው መሆን የሚፈልጉት ጸለይኩኝ አሉ ቢሊግራምን አርገኝ እግዚአብሔር ሆይ ቢሊግራምን አርገኝ ይያልኩ ስጸልይ ወር ሙሉ ስጸልይ አሉ መንፈስ ቅዱስ መጣና ቾ አለኝ አሉ አቤት ቾ አቤት ቾ አቤት ቾ አቤት እስኪ ሰለቸኝ አሉ ቾ አቤት ቾ አቤት ቾ አንተ ቾ ነ ቢሊግራም አለኝ ኦልሬዲ አይ ሃቭ ቢሊግራም ራሱን ተቀብሎ ያገለገለ አሁን ራሱን አልቀበል ብሎ ያስቸገረ ማን ቾ ነው ስለዚህ አንተ ማን ነህ ቾ ነህ ኦ ለካ እግዚአብሔር ቦንኪ ያለው የሌለው የምሩ ነው ብዬ እኔም ይኸው እስከ ዛሬ የምሮኝ ራሳችሁን ሁኑ ራስን ማወቅ መንፈሳዊነት ነው አሜን አንዳንዴ የምናጠፋው ምን እንደሆነ ታውቃላችሁ እንደ ሰው መሆን እንፈልጋለን አደራችሁን አሁን ከኢትዮጵያ የሚመጡ ቪዲዮዎች ከኢትዮጵያ የሚመጡ ፌስቡኮች ከተለያየ ሀገር ከመናምን የሚመጡትን ከናይጄሪያ የሚመጡትን እነሱን አትሁኑ እራሳችሁን ሁኑ በራሳችሁ ማንነት እግዚአብሔር የልጁን ሁኔታ ይገልጣል አሜን አለዛ ጥፋን ነው የምታጠፉት ፓስተር የሚያውቀው አንድ አገልጋይ አለ ስሙን መጥራት አያስፈልግም ይሄን ኦንላይንም እየሰማኝ ሆነ በኒንን መሆን ፈለገ ቸርች ሽማግሌዎች ጠሩኝና አረባ ከየን ሰው ያስቆማሉ ለምን ስላቸው አሁን ባለፈው በቃ አንድ ልጅ ገሏት ነበር ኮቱን አውልቆ መንፈስ ቅዱስ ትሞላላችሁ መንፈስ ቅዱስ ትሞላላችሁ ይያለ ለካ ሞባይሉን አላወለቀ አላወጣ በሞባይል ጭንቅላ ጭንቅላት ሰው ይወድቃል ሲወድቅ በመንፈስ የተሞላ ይመስላል በኋላ አንዱ አብጣንም በቃ አይኑ አበጥ ኮምፒውተር እህ የሆነ ነገር ነው ምነግራችሁ ትክክለኛ የሆነ ነገር ነው ምነግራችሁ በእግዚአብሔር ፊት አሁን ሰው አገልጋዩ ራሱ ራሱን መሆን አልቻለም አዲስ ራይ የለም አዲስ መገለጥ የለም አዲስ የሚመጣ ነገር የለም ሰዎች ከሰው ነው ኮፒ ፔስት የሚያደርጉት አሁን ኢትዮጵያ ውስጥ ችግሩ እኔ ኤቲኤም አድላለሁ ይላል ያ በፊት ናይጄሪያ ያለው ሰው ያለ እኔ ገንዘብ አባዛለሁ ይላል መጀመሪያ ያንን የሰራ በደንብ የተሰራበት እግዚአብሔር የሰጣችሁን ያንን ጸጋ አጥብቃችሁ ያዙ አሜን ነው ወይ ማንነታችሁን ያዙ እኔ ፓስተር ባታ መሆን አልችልም ፓስተር ባታ እኔን መሆን አይችልም ማንንም መሆን አይችልም አንድ ጊዜ አገልጋዮች ተሰበሰቡና መልእክት ይዘህልና አሉኝ አዲስ አበባ ውስጥ ፓስተሮችና የፓስተር ሚስቶች ናቸው ወደ 200 ይሆናሉ ጌታ ሆይ ምን መልእክት ነው ይዤ የሚሄደው ስለው ራሄሎች በላቸው አለኝ ራሄል ታቋታላችሁ መጽሐፍ ቅዱስ ላይ የማን ሚስት ነች ያዕቆብ ሚስት ነች ብታያት ወልድም በኋላ ለያዕቆብ አንድ ፕሮጀክት ቀረጸችለት ምን አለች ባሪያዬ ባላ እንድረስባት እሷ ስትወልድ ምን ላይ ትወልዳለች ጭኔ ላይ ትወልዳለች እኔ ስም አወጣለሁ አለች ከዛ በኋላ ያዕቆብ በፕሮጀክቱ ተስማማና ባሪያዋ ባላ ጋር እየተኛ ዳንና ልፍታሌም የተወለዱ በራሄል ጭን ላይ ተወለዱ ስም ያወጣችሁ ማን ነች ራሄል ነች
ስለዚህ እግዚአብሔር ምን አለኝ አገልጋዮቼ ቂን አመቻች ሆነዋል አለ የሚቀርጹት ፕሮጀክት ሌላ ያማጠውን ሌላ የሰራውን በሌላው ለምምድ መታየት ይፈልጋሉ አለ ስም ያወጣሉ አለ ስለዚህ ሄደ ነገራቸው ለራሄል በቂላ የተወለዱት መፍትሄ አላመጡ ዳን በወገኑ ይፈርዳል ነው የተባለው ፈራጅ ነው የሆነው ንፍታሌም ወሬኛ ነው የሆነው ቃል ያመጣል ይላል ኢንፎርሜሽን ሚኒስተር ነው የሆነው ግን እግዚአብሔር መጥቶ ራሄልን ሲያስባት አሜን ሃሌሉያ በውስጧ ማንን አስቀመጠ ዮሴፍን አስቀመጠ ዮሴፍ ሲወለድ የህዝቡ የራብ ቀን ደራሽ ችግርን አስወጋጅ እግዚአብሔር የሚጠቀምበት ባለራእይ ሰው ሆነ በጭላይ ከተወለደው ይልቅ ከውስጥ የተወለደው ለህዝቡ ደራሽ ሆነ በጌታ በኢየሱስ ስም ዮሴፍ ይወለድ ያ የሚሆነው እግዚአብሔር በእኛ እንደሚሰራ እግዚአብሔር የሰጠንን አገልግሎት እግዚአብሔር የሰጠንን ራእይ እግዚአብሔር በቤቱ ውስጥ ሊያደርግ ያለውን በአካሉ ውስጥ ሊጠቀምብን ያለውን ነገር ስንረዳ ተረድተን አዎ እግዚአብሔር በዚህ መንገድ ይሰራብኛል ስንል መንፈሳዊ ነንኛ አሜን መንፈሳዊነት ራስን ማወቅ ነው ኢየሱስ ራሳችሁን ይግለጥላችሁ የተሰጣችሁን ነገር ወቁ በዚህ ዘመን ትልቁ ነውጥ ያለው ሰው ራሱን ማወቅ አቅቶት ራስን ስታቅ ደግሞ ምንድነው የመጣ ነገር ሁሉ አይወስድም no i am not here i am more than this ይሄ ከመጣው ነገር ይበልጣል ያለኝ ራይ ክብር ለጌታ ይሁን hallelujah እንደገናም ደግሞ የበለጠ ነገር ሲመጣ no i am lower ከዚህ አንሳለሁ ተዚላቸዋል መጥምቁ ዮሐንስ መጡና አንተ ክርስቶስ ነህ ሲሉት አይደለሁም አለ እሱ ከኔ ይበልጣል አሜን ሁሉ ጊዜ ክርስቶስን የበላይ የሚያረግ ነው አሜን ራስን ስታ ክርስቶስ ባንተ ላይ የበላይ እንደሆነ ይገባል እንካስ ማነስ ይሉት ስለገባው እንደዚህ አለ እንካስ ማነስ ይሉት እኔ ማለት አለ የምድረ በዳ ድምጽ ሸለቆ ይምላ ሰርጎጥቋጡ ይምላ ሸለቆ ከፊበል ረግረጉ መንገድ ይቅና የሚል በምድረ በዳ የሚጮ ድምጽ የተባለልኝ እኔ ነኝ እግዚአብሔር እኔ ነኝ የምትሉበት ጸጋ ይስጣችሁ ማንንም በትዕቢት ተነፍቶ ከተገባው ከተሰጠው በላይ እንዳያስብ ይጠንቀቅ የተሰጠን ጸጋ የተሰጠን አገልግሎት አለ በዛ አገልግሎት እንትጋ አሜን አንዳንዶች በጣም ጥቂት ይሆናል አገልግሎታቸው ያቺ ከሞት የተነሳችው ሴትዮ ልብሷን ይዘው የሰራቸው ልብስ ይዘው ያለቅሱ የነበረው እሷ እኮ ስራዋ ምን እንደሆነ ታውቃላችሁ አገልግሎቷ በመርፌ ነው ልብስ እየሰፋሽ መስጠት በደንብ ሳተና ጸጋዋ ምንድነው መስፋት ነው አገልግሎቷ በቃ ጥቅስ አታቀም መርፌ እየሰፋች ታለብሳለች ትልቅ አገልግሎት አታስብ በተሰጠን አገልግሎት እንትጋ እንደ ተሰጠን ጸጋ አሜን ልዩ ልዩ ስጦታ አለን ትንቢት የሚናገር ቢኖር ትንቢት ይናገር እምነት እንደ ተሰጠን እምነት መጠን ትንቢት እንናገር አገልግሎት ቢሆን በአገልግሎታችን እንትጋ መንፈሳዊነት ያን እዚህ ያለ በሙሉ አገልጋይ ነው አሜን ሄሎ ሰምታችሁኛል እዚህ ያለ ሁሉ ምንድነው እስቲ አንድ አገልጋይ ነኝ በሉ የሙሉ ጊዜ አገልጋይ ባትሆኑም የሙሉ ልብ አገልጋይ ነው የሚፈልገው እግዚአብሔር በትግርኛ ምን ልበል የሙሉ ጊዜ ሳይሆን በሙሉ ጊዜ ባይሆንም በሙሉ ልብ የሚያገለግል ነው እግዚአብሔር የሚፈልገው አንዳንዱ የሙሉ ጊዜ አገልጋይ እስከሚሆን ብቻ ነው የሚጠብቀው ሁሉም አገልጋይ ነው ይላል ክብር ለጌታ ይሁን ሁላችሁም እዚህ ያላችሁ በሙሉ ምንድናችሁ እግዚአብሔር ያንተክትካችሁ
አያስቀምጣችሁ ከዚህ በኋላ ከዚህ ኮንፈረንስ በኋላ እግዚአብሔር አያስቀምጣችሁ የተሰጣችሁን አገልግሎት እናንተን የሚጠብቀውን አገልግሎት አገልግሎላ አገልግሎት ያለው በአገልግሎቱ ይትጋ የሚያስተምርም ቢኖር በማስተማር ይትጋ የሚመክር ቢኖር በመምከሩ ይትጋ ባለፈው ሳምንት ባለፈው አርብ ተነጋግረናል አይደለም የፌበን አገልግሎት ምንድነው የሚያስተውስ አለ ጥሩ ተማር የፌበን አገልግሎት ምንድነው ኢንካሬጅመንት ነው በርታ ትላለች አይዞ በርታ ትላለች ትመጣና ቆ አንዳንዱ እንኳን በርታሊል የሚያየው ጉድለት ነው አሁን ከዚህ ስብከት ሁሉ ወይ ስፔሻሊ እዚህ ቁጭ ብለው ቤታቸው የሚያዩ ሰዎች ክሪቲሳይዝ ያደርጋሉ ምንድነው የሚያንቀሳቅሰው እሱ ትልቅ ሰው አይደለም እንዴ እጁን ደሞ ኪሱ ይከታል እስቲ አንዴ በርታ በሉኝ ባካችሁ በቃ አበረታቱ ነው የሚለው ሁሌ ጎዶሎ ማየት አችሉም እኛ ይቅርታ አርጎልኝ እኔ በጣም ያደኩት በዚህ በአበሻው ማህበረሰብ አካባቢ ስለሆነ ሁሉ ጊዜ ቶሎ የሚቀናን ምን ማየት ነው አቤት ጎዶሎ ነገር ነው ምን ብዙ ጊዜ መስጠው ምሳሌ አለ ባለፈውም ከሰጠዋችሁ የሰጠዋችሁ ይመስለኛል አንድ ሰውዬ ውጭ ብዬ ሻይ ቤት ካፌ ሰው እየጠበቅኩ መጣ መጣና እስቲ ሻይና ቦምቦሊኖ አምጪልኛል ቦምቦሊኖ ታቃላችሁ ዶናት አመጣችለት ለምን እንደሆነ አላቅም መንፈስ ቅዱስ እንድከታተለው አረገኝ ሰውየውን ትኩር ብዬ አየዋለሁ ይቅርታ እንግዲህ አንዳንድ ጊዜ መንገድም ላይ ከተገናኘን ዝም ብዬ ካየኋችሁ የሆነ ነገር አለ አንዳንዱ እንደ ምን ያፈጣል ይለኛል እኔ ዝም ብዬ ነው እንደዚህ ሳይም ብዙ ነገር ይሆናል እሱ መንገር አልፈልግም አሁን እና ዝም ብዬ አየዋለሁ ዝም ብዬ ሳየው አመጣችለት ሻይ አመጣችለት ቦምቦሊኖ ነው ዶናቱን አመጣችለት ወዲያው ተቆጣ አመስግኖ ይበላል ብዬ ስል ተቆጣ ምን ያክላል ቀዳዳው አለ የምኑን ቀዳዳ አይቶ የዶናቱን ቀዳዳ አይቶ ምን ያክል ዝም ብለው ቆሮ ገንዘባችንን የሚበሉ እየተቆጣ አንስቶ በቃ ምን አልኩኝ ይሄ ሰውዬ 10 ቦምቦሊኖም ቢበላ አይጠግብም አልኩ ምን ያያየ ነው የሚበላው ቀዳዳ ያያየ ነው የሚበላው ይሄ እንደዚህ ቶሎ ቀዳዳ የሚያዩ ሰዎች በእንግሊዘኛ ምንድን ነው የሚሏቸው እ ፔሲሚስት ነው የሚሏቸው ፔሲሚስት ስፖት ፋይንደርስ ፔሲሚስት በአማርኛ ጨለምተኛ ይሏቸው ጨለምተኛ ከባድ ነው ግን ጥሩ ቃል ያገኘሁት ወደ ሐረር ሄጄ ነው ሐረር ለአገልግሎት ሄጄ እነዚህ ስፖርት ፋይንደርስ ወይንም ፔሲሚስቶችን ምን ይሏቸዋል ሸቃባ የሸቃባ ማለት ምን ማለት ነው ክፍተት የሚያይ ማለት እግዚአብሔር ክፍተት የሌለበት ምድር ላይ አላስቀመጠንም ግን ያቺ የምትበላዋን ክቧን እያየን እንበረታታ በምድር ላይ ስፔሻሊ በዚህ ምድር ላይ ክፍተት የሌለበት ምንም ነገር የለም ሁሉ ክፍተት አለው እኛ ግን ክፍተትን አናጉላ እናበረታታ የሚመክር በምን ይምከር በትጋት ይምከር በመምከሩ ይትጋ የምትመክረው ሰውየው ጉድለት ስላለው ነው የሚሰጥ አው ዝም አላችሁ ችግር አለ እንዴ የሚሰጥ በልግስና ይስጥ መንፈሳዊ ሰው ይሰጣል ማታም ተናግሬ ያለው ማጭድ ሳይሆን እሱ ጋር ያለው መጋዝ ነው ብያለሁ የሚሰጥ በልግስና ይስጥ by the way እዚ ያለ ነው ለመስጠት ነው even I'm on share ያረኳችሁ ነው እየሰጠው ነው ያለው not only ገንዘብ ብቻ አትመልኩ ጊዜያችሁን ስጡ ጉልበታችሁን ስጡ መንፈሳዊ ሰው በመስጠት የታወቀ ነው generous ነው ይሰጣል
እኔ እውነት ነው ማለት እናንተ ለእግዚአብሔር የሚገባውን ከዛም አልፋችሁ ብትሰጡ እዚህ ያለው ሰው ቢሰጥ ብዙ ስራ መስራት ይችላል። ጌታ ይባርካ አሜን ስላልክ አንዳንዴ ስጡ ሲባል እኮ አንዴ ወላይታ አካባቢ ስናገለግል አንድ ሽማግሌ ኑ ለመባጸልዩ ሲባል እንግዲህ አሉ ወጡና ያሉ ታይረሳኝ አህያ ድሮ የሰው ጆሮ እንደ አህያ ረጅም ነበር አሉ ሲናገሩ የሰው ጆሮ እንደ አህያ ረጅም ነበር ስጥ ሲባል ሲያጠር ስጥ ሲባል ሲያጠር ስጥ ሲባል ሲያጠር ስጥ ሲባል ሲያጠር ተለጥፎ ቀራሉ አጠረ ጆሮቹ መጽሐፍ ቅዱስ ነው የሚለው የሚሰጥ በልግስና ይስጥ አንድ ነጭ ጓደኛ አለኝ እስቲ በኢትዮጵያ ብለሲንግ አስባርከኝ ይላል ሲቀልድብኝ ነው ሲያሾፍብኝ ነው አገር ቤት ስናገለግል ባርኩ ይባላል እግዚአብሔር ይባርክ እግዚአብሔር ይባርክ እግዚአብሔር ይባርክ ልክ እንደ መረብ ኳስ 3 ፓስ እግዚአብሔር ይባርክ አምስትስ ቢው ምን ችግራል እጅ ዘርግቶ መባረክ እሱ እኮ ነው የሚለው ነጩ እኛ ግን ስንባርክ አጥፈን እግዚአብሔር ይባርክ ነው ምን ነው አንዳል ዘርግታችሁ ተው አለ እግዚአብሔርማ ይባርካል እናንተ ደግሞ ማረግ የሚገባችሁን አድርጉ አሜን ብዙ ምስክርነት አላችሁ የወጣ ምስክርነት አላችሁ በአለም ዙሪያ ይሄ ቤተክርስቲያን ችግር የለበት ብዙዎች በኪራይ ቤት ሲንከራተቱ እናንተ በእምነት ይሄንን እንዳደረጋችሁ አቃለሁ ስለማቅ ነው ግን የሚሰጥ በቃ ከዚህ በኋላ የሰጠ አይስታይልም ምን ይላል የሚሰጥ በምን ይስጥ በልግስና አብልጦ ይስጥ አብልቶ ይስጥ በሰጭነታችሁ መንፈሳዊነታችሁ ይገለጥ እግዚአብሔር ይመስገን አሜን እግዚአብሔር ይመስገን ስጡ የእግዚአብሔር በረከት በዚያው ውስጥ አለና መንፈሳዊ ሰው ይሰጣል የሚምር በደስታ ይማር ይላል የሚገዛ በትጋት ይግዛ አድሚኒስተር የሚያደርግ የሚያገለግል የሚመራ በትጋት ይምራ ይሄ የመንፈሳዊነት መሰረት ነው የመንፈሳዊነት መሰሶ ነው ስለዚህ ራሳችሁን አውቃችሁ አገልግሉ የቱጋ ነው እግዚአብሔር የሚፈልገኝ የቱጋ ነው እግዚአብሔር እኔን የጠራኝ ብላችሁ ማንነታችሁን አውቃችሁ አገልግሉ እባርካችሁና ይሄን ነጥብ ጨርሳለሁ እግዚአብሔር ማንነታችሁን እንድታውቁ ይርዳችሁ ሶስተኛ 13 ነጥቦች ይሰጣል አንደኛ እግዚአብሔርን ወቁ ሁለተኛ ማንነታችሁን ወቁ ሶስተኛ የምትኖሩበትን ህብረት ወቁ ራሱን ያወቀ ሰው ህብረቱንም ያቃል ህብረቱን ይናፍቃል ደጋግሞ ነው እግዚአብሔር የሚናገረው ይሄ ለምን እንደሆነ አላቅ 13 ነገር ይነግራችኋል በህብረት ውስጥ ስትኖሩ በህብረት ውስጥ ስትገኙ በህብረት ውስጥ አብራችሁ ስታገለግሉ እዚህ ጋር ፓራሳይትና ፓራላይዝ የለም ሁሉም ስራ አለው ሁሉም ፓርት አለው ሁሉም ማድረግ የሚገባው ነገር አለ ፓራሳይት አይደላችሁ ሁልጊዜ እየመጣችሁ ፓስተር እየጸልይልኝ እከሊ እየጸልይልኝ አይደለም እናንተም መጸለይ አለባችሁ እናንተም ፓርት አላችሁ ስለዚህ በህብረት ውስጥ መጫወት የሚገባችሁን ሚና ተጫወቱ ብሎ 13 ነገር ያስቀምጣል አንደኛ ፍቅራችሁ ያለ ግብዝነት ይሁን አሜን የውሸት አይሁን ፍቅራችሁን ግለጡት እርስ በርሳችሁ ተዋደዱ እርስ በርሳችሁ በፍቅር ኑሩ ሰው እኮ ዛሬ ይቅርታ አድርጉልኝ ከውሻ ጋር የሚኖረው ሰው ፍቅር ስላልሰጠው ነው አይመስላችሁ it's like a kind of piece of research አድርጌ ነው ሰው ዛሬ ከውሻ ጋር የሚኖረው እዚህ ሀገር ከሰው ጋር በፍቅር መኖር አቃተ ፍቅርን ሼር የሚያደርገው ሰው አጣ ስለዚህ ከውሻ ጋር ከድመት ጋር ሲኖር አይ ኖ
አንዳንዶቹን እንዲው ጊዜ ሲኖርኝ ፓርክ አካባቢ ወክለ ማረክ ሰወጣ ሃይ ስላቸው አይተውኝ ይሄዳሉ። አንዱ አንዶም where are you from አለች immediately። ፍቅርን ሼር ማረግ አለብን። እኛ የፍቅር ሰዎች ነን። አሜን። ፍቅራችሁ ደግሞ ያለምን ይሁን ያለ ግብዝነት ይሁን። እግዚአብሔር የፍቅርን ጠል ያፈስላችሁ። በእውነት ይሄ ነው ጸሎቴ። እንግዲህ እግዚአብሔር እየተናገረን አይደለም? ከተናገረን እውነተኛ ፍቅር ያምጣ። ይሄ ቅናቴ ነው። እውነተኛ ፍቅር አንዳንዱ ቆየ ተፈራራ ነው። እንደዚህ ለኝ ይሁን የሉኝታ የሚለውን በያቸዋለሁ አይደል መከደም። እንደዚህ ለኝ ይሁን እንዲባረክ እንዲህ ለኝ ይሁን። ፍቅራቸው ያለ ግብዝነት ይሁን። ክፉን ነገር ተጠየፉት። ኢየሱስ ጌታ ነው። ትላንትና ተናግሮናል እግዚአብሔር ያበሳጫችሁ። ክፉን ነገር ተጠየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማችነት መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። እስከ ጎናችሁ ያለውን ሰው ስም ጠይቁ። ዛሬም ላስብላችሁ ነው። ስሙን ጠይቁ። ግድ ጠይቁ። ስሙን ተጠያየቁ። ጠየቃችሁት? ከስሙ በስተጀርባ ክቡር የሚለውን ጨምሩና ጥሩት። እንደገና ደነገጥ አይደል? ከዚህ በኋላ እንደው ቅዱስ ክቡር ብትባባሉ ደስ ይለኛል። ትላንትና ቅዱስ ከሌ ተባባሉ ብያለሁ። አሁን ደግሞ ክቡር እንዴ! ኢየሱስ ከወደደው በደሙ ካነጻው ከመንፈሳዊ ሰው የበለጠ ክቡር ማን አለ? ክብር ለጌታው። እንደው አሁን አንዳንዴ እዚህ መድረክ ላይ እንኳን ስትጠራሩ ምንም ችግር የለም። ክቡር ከሌ መጥቶ ጨረስኩኝ እንጂ ዛሬ ፕሮግራም በኋላ ብትጠሩኝ ደስ ይለኛል። እርስ በርሳችሁ ምን በሉ? ተከባበሩ። ሪስፔክት ዋን አናዘር። ሪስፔክት አድርጉ። ግድ የላችሁ። ሪስፔክት ስታደርጉት እናንተም ነው ሪስፔክትድ የምትሆኑት። አታዋርዱ። ስማማና አንተ ከሌ በመከባበር ውስጥ ብለሲንግ አለ። መንፈሳዊነት ይታያል። መንፈሳዊ ሰው ወንድሙን ያከብራል። መንፈሳዊ ሰው አይንቅም። አሁን መንፈሳዊ የሚመስሉ ሰዎች አይ ዶንት ኖ እኔ አሁን አፍሪካ ሀገር ብዙ ሄጃለሁ ብያቸዋለሁ፣ በጣም ይኮፈሳሉ። መንፈስ ቅዱስ እንደዛ አያደርግም። ሌላውን እንድታከብር ነው የሚያደርግ። እኔን አክብሩኝ አይልም። አክብሩኝ በማለት አይደለም የሚጀምረው። ሌላውን ታከብራል። ማላዊ የሚባል ሀገር ሲሄድ ከፓስተሩ ጋር አብሬ ሲሄድ ፓስተሩ ቀጥ ብሎ ሲገባ እኔን አስቆሙኝ። ምን ነው ስላቸው በዚህ በር መግባ ክልክል ነው፣ በኋላ በኩል ግባ። ምን ነው ስላቸው ይሄ የፓስተር ብቻ በር። ዞሬ ስመጣ በዚህ ጋር ተቀምጧል፣ ሶፋ በመሰለ ነገር ላይ እላይ ቁጭ ብሎ እንዳላየኝ እዛ ጋር ተቀመጥኩ። ደግነቱ ሰባኪ እኔ ነበርኩ። ከዛ ጋበዘኝ። ሲጋብዘኝ እኔ በሰው ሀገርስ ቢሆን ችግር አለብኝ እንዴ? እዚህ ቤት እግዚአብሔሩ ማን ነው አልኳቸው። Who is God? ማን ነው እግዚአብሔር? የት ነው ያለው እግዚአብሔር? በላንተ ወረድ አልኩት። ክብር ለጌታ። ለምን አይደበድበኝ? መንፈሳዊነት ማለት መኮፈስ አይደለም፣ መከባበር ነው። አንዱ አንዱን ሲያከብረው የእግዚአብሔር በረከት ይፈሳል። በጌታ በኢየሱስ ስም መከባበር ይሁንላችሁ። ሃሌሉያ። ተከባበሩ ይላል። ከዛስ በኋላ ለስራ ከመትጋት አትለጉሙ። ለስራ በጣም ሁሉን ነገር ብናገረው እንዴት ደስ ይለ። በቃ ለስራ ከመትጋት አትለጉሙ። በመንፈስ የምትቃጠሉ ሁኑ። ለጌታ ተገዙ። በተስፋ ደስ ይበላችሁ። በመከራ ታገሱ። በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው እርዱ። እንግዶችን ለመቀበል ትጉ። 13 ናቸው። እናንተ እዩዋቸው። መንፈሳዊ መሆን ከፈለጋችሁ በመካከላችሁ ይሄ ነገር መሆን አለበት፣ ፈንክሽናል መሆን አለበት። እስቲ አንዴ ይቻላል በሉ። ይቻላል በሉ። መትጋት ይቻላል በሉ። መዋደድ ይቻላል በሉ። መስራት ይቻላል በሉ። መቀጣጠል ይቻላል በሉ።
እንግዳ መቀበል ይቻላል በሉ። ለጸሎት መትጋት ይቻላል በሉ። አሜን ይቻላል። የማይቻል ተዛዝ አልተሰጠም። So if አንተ መንፈሳዊ መሆን ከፈለክ እነዚህን ተለማመድ። በመካከላችሁ ይሄ ነገር መሆን አለበት። አደራችሁን ያልኳችሁን እንዳትረሱ። There is no parasite or paralyzed in the house of God. በእግዚአብሔር ቤት ውስጥ ፓራሳይትም የለም ፓራላይዝም የለም። ሁላችንም ስራ አለን። አሜን። አራተኛና የመጨረሻ ከማያምኑና ከሚያሳድዷችሁ ጋር መንፈሳዊ ከሆናችሁ በዚህ አይነት መስመር ነው የምትሄዱ። አንደኛ ከእግዚአብሔር ጋር፣ ሁለተኛ ከራሳችሁ ጋር፣ ሶስተኛ ከቅዱሳን ንብረት ጋር። እዚህ ጋር ጊዜ አላጠፋሁት። ሰሞኑን እግዚአብሔር ብዙ ስለተናገረን ነው ከአርብ ጀምሮ ቅዱሳን ንብረት ጋር። አሁን ግን አራተኛው ከማያምኑና ከሚያሳድዷችሁ ጋር፣ በየስራ ቦታ ካሉ እነዚህ ከእግዚአብሔር ፈቃድ ከወጡ ሰዎች ጋር በምን አይነት መስመር ነው መኖር ያለባችሁ የሚለውን እንደዚህ ይላል፣ የሚያሳድዷችሁን መርቁ እንጂ አትርገሙ። መኖራችሁ የሚያስጠላቸው ሰዎች ካሉ ባርኳቸው። ምክንያቱም you are called to bless others. ሌሎችን ለመባረክ ነው የተጠራው። እኔ አደራችሁን ሌሎችን ለመገልበጥ፣ ሌሎችን ለመቀሰፍ፣ ሌሎችን እንደው መሬት ተከፍታ በዋጠቻቸው የሚል ጸሎት እንዳጸልዩ። እግዚአብሔር ሆይ ውጋቸው ጥረጋቸው አትበሉ። አይጠርግም እግዚአብሔር። We are called to be a blessing to others. ሌሎችን ለመባረክ ተጣርተናል። እየየው እየተኮሰ እየሳተ እግዚአብሔር ይባርክ። በሜኖናይት ውስጥ የሆነ ታሪክ አለ። አንድ ሰውዬ ያው ያሳደዷቸው ነበርና መጽሐፍ ውስጥ አለ። በጣም የታወቀ ታሪክ ነው። ያሳደደው ይያለ እየሮጠ ይያለ አዘቅት ውስጥ ገባ፣ ረግረግ ውስጥ ገባ። የሚያሳደደው ሰውዬ ያሳደደው አዘቅት ውስጥ ሲገባ ያ የሚሳደደው ቦታውን ያክ ስለነበረ አልፏል። ይሄኛው እየሰመጠ ሄደ መሳሪያውን እንደያዘ። ይሄኛው ሰውዬ ሚሳደደው ሜኖናይት ምን አረገ? ተመልሶ መጣና ሚያሳደደው ምን አረገ? አወጣው። በጣም ብዙ መጻፍ ተጽፏል፣ ከፈለጋችሁ ልልክላችሁ ይችላል። በዚህ ታሪክ ውስጥ አወጣው፣ ሚያሳደደውን አወጣው። ሚያሳዝነው ግን ካወጣው በኋላ ገደለው። ቢገልህም እንኳን የሚያሳደደህን ባርከው። አሜን። እስቲ እኔ ተጠራሁት በሉ አንዴ። ለበረከት ነው በሉ። እኛ የተጠራነው ለምንድን ነው? ለበረከት። I don't want to see your face ሊል ይችላል። አይነን ማየት አልፈልግም ሊል ይችላል። ከዚህ በኋላ እንዳንተ የሚያስጠላኝ ልክ ማታ እንዳየነው እንደ ጳውሎስ አንተ ለፍላፊ ሊሏችሁ ይችላሉ። ግን ባርኩ ባርኩ። ይሄን ካላደረጋችሁ ቁጣ ይወርሳችኋል። ስሜታዊ ትሆናላችሁ። እንደነሱ ምላሽ እሰጣለሁ ስትሉ ሌላ ችግር ውስጥ ነው ገቡ። ለቁጣ በቃ ተወዳጆች ሆይ ላይ ቁጥር 19 ራሳችሁ አትበቀሉ፣ ለቁጣ ፋንታ ስጡ እንጂ በቀል የኔ ነው ብድራት መልሳለሁ ይላል ጌታ ተብሎ ተጽፏልና። ስለዚህ ለቁጣ ምን አትስጡ? ስፍራ አትስጡ። እኔ ስላየው ነው። አንድ ጊዜ ከአዲስ አበባ ቆንጆ መኪና፣ አዲስ መኪና የቢሮ ነው ይዤ ለስብከት የሆነች ጊዜ ነበር አርፍጃለሁ። እና ናዝሬት ነው መስብከው። ናዝሬት የሚባል ከተማ ወደ 100 ኪሎ ሜትር መንዳት አለብኝ። እና አበራለሁ። በጣም እየሮጥኩ ይያለ አይሱዝ መኪና ኬት መጣ ሳልለው ከት አደረገኝ። እንደዚህ ገብቶ ብቻ መትረፍ ስላለብኝ እንዴትም ተረፍኩ። ከዛ በኋላ መኪናው ጥሩ ስለነበረ እንደገና ቴክ ኦፍ አርጌ ቀደምኩት። ቀድሜ መንገድ ዘጋውና ወረድኩኝ። ኮቴና ወለኩ። መጣ ደረሰ። ለምን እንደወረድኩ አላውቅም። በጣም ተቆጥቻለሁ። ወደሱ ሲሄድ መስታወቱን ዝቅ አድርጎ ፓስተር የምሩ ደህና ነህ አለ።
ከዛ በኋላ ዓለም ሁሉ የሚያቀኝ ነው የሚመስል ከዛ በኋላ መቆጣትን ተውኩ እግዚአብሔር አስተማረ በቃል እግዚአብሔር ነው ቀላል እንዳይመስላችሁ አንዳንዴ ፕሮቮካቲቭ ይሆኑ በጣም የሚያስቆጡ ነገሮች ይኖራሉ ግን እግዚአብሔር ምን አለ ተውታል አሜን ተውት እናንተ የተጠራችሁት ለምንድን ነው ለበረከት ነው የመጨረሻ አንድ ነገር ተናግሬ ልጨርስ ምንድነው ያለው ይህንን በማድረጋችሁ የተራበ ቢኖር አብላው የተጠማ ቢሆን አጠጣው ይህን በማድረግ በራሱ ላይ የእሳት ፍም ምን ታረጋል ትከምራል እኔ ድሮ የሚመስለኝ ፍርድ ትከምራለህ ነበር አይደለም የእሳት ፍም ትከምራለህ ማለት ምን እንደሆነ ታውቃለህ ሁለት ጊዜ ነው የተባለው አንደኛ ጳውሎስ እዚህ ጋር ጠቅሶታል ጌታ ኢየሱስ ክርስቶስም የእሳት ፍም ትከምራለህ የሚለውን ተናግሮ ይሄ የግብጻውያን proverb ነው ወይም ግብጻውያን በተግባር የሚያደርጉት ነገር ነው ከግብጽ የተወሰደ ነው ምን ማለት ነው ለምሳሌ በግብጽ ሀገር አንድ ሰው ሌባ ከሆነ ሌብነቱን ታምኖ እስር ቤት ከገባ በኋላ ይቅርታ ተጠይቃለ ይባላል አዎ ይቅርታ ጠይቃለሁ ከተባለ ምን ያረጋሉ ፍም ያዘጋጁና በጨርቅ እንዳያቃጥለው ራሱ ላይ ያረጉና በብረት ምጣድ አድርገው ብረት አድርገው ፍም ይጭኑበታል እየጨሰ እየነደደ ገበያ ውስጥ ይሄዳል ምን ማለት ነው ድሮ ሌባ ነበርኩኝ አሁን ግን ሐሳቤን ቀይሬያለሁ ከአይምሮዬ ይሄ የሌብነት ሐሳብ እየጨሰ ነው እየጠፋ ነው ከዚህ በኋላ እንደዛ አላስብም የሆነ ወንጀል ሰርቶ የተገኘ ሰው ከስር ቤት ሲወጣ ይጭኑበታል ምን ማለቱ ነው ይህንን ብታደርግ ክፉ እያሰበልህ መልካም ብትናገር ብትጸልይለት ወንጌልን ሼር ብታደርገው ኢሚዲየትሊ ይሄ ሎጂካል የሆነ መሆን የሚገባው እውነት ነው ምነግራችሁ ይህንን ብታደርጉ ሰዎች አመለካከታቸው ይለወጣል የሰዎችን አመለካከት የሚጠሏችሁን የሚረግሟችሁን አንዳንዴም የሚጠራጠሯችሁን የምትቀይሩበት ቀላል መንገድ መንፈሳዊ ከሆናችሁ በክፉ ፈንታ ክፉ በመመለስ ሳይሆን ምን በማድረግ ነው በጎ ስታደርግ ይለወጣል I can tell you thousands of examples of this ሺህ ምሳሌ ልነግራችሁ ይችላል ሺህ ምሳሌ ግን መንፈሳዊ ከሆናችሁ you are called ያልኳችሁን ተጠይ የተጠራችሁት ለሌሎች በረከት ለመሆን የሚያሳድዷችሁም ቢሆን መርቋችሁ ጸልዩላችሁ አሁን አንዳንዴ ወነት ስታዩ እንደ ሴት ሆኖ የሚሄዱትን ስታዩ እንዶ ከሰማይ እሳት አትሉም እኔ ራሴን አሞኛል አስመልሶኛል ሁሉ ቀድም ያልኳችሁ ታክሲ ሹፌር ወዳጄ ና የሆነ ቦታ ላሳይ ብሎ ቸርች ስትሪት ይዞኛል ማታ ላይ የሆነ ሰውዬ በቃ ምልክት ምስል አይኔ ላይ አለ ይኸውልህ እነዚህን አያቸው ሲለኝ ዞር ስል የሆነ ሰው ነው ውስጤ ይቀርብ ልክ ሰው ምንድን ነው ስለው እነዚህ እኮ ናቸው አለ for the first time ቶሮንቶ ስመጣ ያየሁት በቃ ራሴን አመመኝ አቅለሸለሸኝ እግዚአብሔር ሆይ ምን ነው ዝም ትላለ ነው ያልኩ እነዚህ አይነቶቹን ስታዩ ከሰማይ እሳት ወርዳ ብትበላቸው ብላችሁ አጸሉ ብለስ አርጓቸው የሐሳብ ለውጥ እግዚአብሔር ያደርጋል ነገሮችን እግዚአብሔር ይለውጣል no we are not confirming that or affirming that ትክክል ነው ያልኳችሁ አይደለም እግዚአብሔር ኃጢአትን ይጠላል ኃጢአተኛን ግን ይወዳል ኃጢአት በሰራን ጊዜ ድርግም ድርግም ቢያረገን ኖሮ እዚህ ማንንም ባልተቀመጠ ነበር አንድ ቀን መተው ግን እነዚህ ሰዎች በኢትዮጵያዊ ተጠቅመው እግዚአብሔር ለወጠኝ ብለው ይመሰክራሉ በኤርትራዊ ተጠቅመው እግዚአብሔር ለወጠኝ ይላሉ በተለያየ በአፍሪካ ሀገር የተለያየ ጥሩ እግዚአብሔር ተጠቅመው ለወጠኝ ይላሉ አሜን because I'm working with the Canadian churches እዚህ እየሰራሉ ከካናዳ ቸርች ጋር ነው እና እያሉ ነው ተስፋችን እናንተ ናችሁ ካናዳን የምትለውጡ እናንተ ናችሁ That's why we are here በምንኖረው በላይፍ ቫልዩ ነገሮችን መለወጥ እንችላለን ራሳችንን መንፈሳዊ በማድረግ መለወጥ እንችላለን አሜን ይቻላል
ይቻላል እኔ በብዙ ሀገር የምሰማው ምስክርነት ይሄ ነው በኢትዮጵያውያን ተጠቅሞ እግዚአብሔር ባበሻዎች ተጠቅሞ በኤርትራውያን ተጠቅሞ በየኤርትራ በአውሮፓ በደቡብ አፍሪካ በአረብ ሀገር እግዚአብሔር ብዙ ነገር ሲሰራ ምስክርነት ብዙ መናገር ይችላል ይችላል መለወጥ ይቻላል አሜን በአረብ ሀገር ያሉት ወገኖቼን ለመጎብኘት ሄድኩኝ አንድ ፕሮጀክት አለ ነአማን ፕሮጀክት የሚባል ነአማን ማለት ያ የሶሪያዊው ጀነራል እግዚአብሔርን ያወቀው ቤቱ ባለች ሰራተኛ ነው ስለዚህ እግዚአብሔር ራእይ ሰጠ ለምን እዚያ በአረብ ሀገር ያሉትን ለምን አናሰለጥናቸውምና እንደ ነአማን ቤት እንደምትሰራው ልጅቱን ስሟን ስለማናቅ ነአማን ኦፕሬሽን ነው ያለው እንደ ነአማን እዛ እንዳሉት ለምን እኛ ኢትዮጵያውያንን አሰልጥነን አይቀጥሉም ብለን ማሰልጠን ጀመር እዛው ያሉ እግዚአብሔር ስራ እንዲሰራ አሜን ለበረከት እንዲሆኑ የሚያሳድዷቸውን እንዲመርቁ ሊያጠፏቸው የሚፈልጉትን እነሱን ወደ ሌላ ሃይማኖት ሊቀይሯቸው የሚፈልጉትን እንዲቀይሩ አሜን ከዛ በኋላ አንድ አገር እንደዚህ አለች ሼህ የኔ ሼህ መጥቷልና ሻይ ልጋብዘው ፈልጋለሁ ትፈቅዱልኛላችሁ አለቻቸው ከዛ ሰውየው ችግር የለም እኔ ሄጄ አመጣልሻለሁ አለና ቦሷ ወይም የቤቱ ባለቤት አረቡ መጥቶ ወሰደኝ ሄድኩኝ ቤታቸው ገባው አረቦች ጋር እንግሊዘኛ ትንሽ ትንሽ ይሞክራሉ እኔም ደግሞ እንደ ትግሪኛው እንደዚህ አለ አይደል ሰማለው የሆነች ነገር በዛች ኮሙኒኬሽን ይያረኩኝ ህፃናቶች ሲጫወቱ ሰማው ህፃናቶች ሲጫወቱ ሰማውና ሁለት ነገር አስደነገጠኝ የመጀመሪያው ነገር የሆነ እቃ ሲወድቅ የሆነ ትንሽ ልጅ በኢየሱስ ስም አለ አልገረማችሁ ማደላ የአረብ ልጅ እኮ በኢየሱስ ስም አለ ሁለተኛ ደግሞ ሌላዋ ጌታ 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 ነህ ጌታ ነህ ጌታ ነህ አንተን የሚመስል ሌለ የለም ተወዳዳሪ እያለች ትዘምራለች አረቧ ልጆቹን ጥለውልኝ ስለሚሄዱ እየጸለይኩ መዝሙር ነው ማስተምራቸዋል እግዚአብሔር ይመስገን የሚያሳድዷችሁ ምን አርጉ መርቁ እግዚአብሔር ቪዥን እንዲሰጣችሁ ይሄንን ምድር ለመውረስ ጸልዩ that's what በመጽሐፍ ጽፌ ያመጣውላችሁ ያገኛችሁ ሰዎች እየተቀባበላችሁ አንብቡ ብዙ መጽሐፍ የለም ያንን ነው የጻፍኩት you are a blessing to this nation የሳትፍም ጫኑባችሁ አሁን ይገባችሁ ነው አይደል ያሳብ ለውጥ ይምጣ እግዚአብሔር ይለውጣል ሶ ይሄን መታደርጉት ይሄን መንፈሳዊ ስትሆኑ ነው ዝም ብሎ ለሆድ ብቻ የምትኖሩ ከሆነ ይሄን አታረጉ ሴኩላሪዝም ይዋጣችሁ ይዋጣችሁ እናንተንም ትውልዱንም ይያጣችሁ ትሄዳላችሁ እግዚአብሔር ግን በሰጣችሁ በዚህ በመንፈስ ቅዱስ ምሪት ስትመላለሱ I am sure የዛሬ አመት በመጣ እግዚአብሔር ይመስገን እግዚአብሔር ሰው አሳልፎ ሰጠኝ ደቀ መዝሙር ይያረኩ ነው የምትሉ ሰዎች ትበዛላችሁ አሜን አለበለዚያ እዚህ የተከማችታችሁ ሁሉ ጊዜ በትግሪኛና በአማርኛ ተሰብካችሁ ተማሙቃችሁ ከሄዳችሁ ፕሮፌት ክራፍት ነው ይሄ ምንም በቃ ማለት የሆነ ወጣችሁ የማትሰሩት ነገር ከሆነ ምን ዋጋል እዚሁ ጋር መጣችሁ ለእናንተ የሆነውን ነገር ብቻ ለቀማችሁ ምትሄዱ የሌሎች ሰዎች ሐሳብ የማይቀየር ከሆነ ህይወታቸው የማይቀየር ከሆነ ወደ ክርስቶስ አይምሮ የማይመጣ ከሆነ valueless ነው ምንም አንድ መዝሙር አለ አንዴ ሲዘምሩ እዚ ይሄን ተናግሬ ጨርሳለሁ እኛ ቸርች ሲዘምሩ ነበር ትልቅ ቸርች ነው የምናመልከውና አንድ መዝሙር በጣም የሚወደድ መዝሙር ትንቢታዊ መዝሙር አለ ተራው የኔ ነው የኔ የሚል ታቆታላችሁ ተራው የኔ ነው የኔ ተራው የኔ ነው የኔ
ተራው የኔ ነው የኔ ጌታ ማለከ ጎኔ ጌታ ማለከ ጎኔ እያሉ ይዘምራሉ ወጣቶች ናቸው እና ግን አዘማመራቸውን አልወደድኩት ወደ ሽማግሌዎች እያዩ ነው ተራው የኔ ነው የኔ ተራው هاي አብሮኝ ያለውን ፓስተር እነዚህ ልጆች እኮ እኔ እንጃ አዘማመራቸውን አልወደድኩትም ወደኛ ያያዩ ነው የሚዘምሩ እና አንዳንዱ ከንፈሩንም ይነክሳል ተራው የኔ ነው የኔ ደግነቱ ሰባኪ እኔ ነበርኩና ተራው የኛ ነው አልኩ እንትን ማረጋጋጫ ሰጠው አፈር ማረኩ ተራው የማን ነው የኛ ነው ልክ ነው ግን እንደ ተረኛ እሳት አደጋና እንደ ተረኛ ሐኪም እናስብ አልኩ ተረኛ ሐኪም በመዝሙር ብቻ ማከም አይችልም ወይም ተረኛ እሳት አደጋ ተሰብስቦ የእሳት አደጋ ካምፕ ውስጥ ተራው የኔ ነው የኔ አረ እሳት እዚህ ጋር ተነስተዋል ተራው የኔ ነው የኔ ተራው የኔ ነው የኔ በሚል እሳት አያጠፋም እሳት አለ ከተባለ ምን ያረጋል እየሮጠ ይወጣል አረጋግቶ ደግሞ ይመጣል ሐኪምም ከሆነ አሁን ነፍሰ ጡር ሴት መጣ አረ ዶክተር አዋልደይ ስትለው ተራው የኔ ነው የኔ ተራው የኔ ነው ምጥ ይዟታል እኮ እንደውም ወደ ሆዷ ያሳየ አንተ ተራራ ተራራ አረ በኔ ፊት ምንድነህ አንተ ተራራ ተራራ በመዝሙር ትወልዳለች ተረኛ ከሆነ ምን ማድረግ አለበት ኢሚዲየትሊ ግላቡን አድርጎ ማስኩን አድርጎ ወደ ስራ መግባት አለበት እስቲ ተራው የኔ ነው የምትሉ ተራው የናንተ ከሆነ ውጡ ክብር ለጌታ ይሁን ሂዱና የተሰቃዩትን አንዳንዶቹን ከእሳት ነጥቃችሁ ምን አርጉ አውጡ this is spiritual life መንፈሳዊ ላይፍ ማለት ይሄ ነው እንጂ እዚሁ ተሰብስበን አሜን ሃሌሉያ ተራው የኔ ነው ካናዳን ወርሳለሁ ብትል አይሆንም ካናዳ አይውል እየሰደቡ እኔ ሰዎችን መጥቀስ ስላልፈልኩ ነው አንዳንድ ሰዎች ያስደስቱኛል እዚህ በቃ እያሳደዷቸው የጌታን ወንጌል ይዘው የሚወጡ አሉ እግዚአብሔር እንደዚህ አይነት ጀግኖችን ያብዛ የሰዎችን ሐሳብ የሚለውጡ እኛ ግን የክርስቶስ ማይንድ አለን አዎ የክርስቶስ ማይንድ ስላለን ሌሎች ደግሞ ይሄ ማይንዳቸው እንዲለወጥ ይሄ ስጋዊ የሆነ ዓለማዊ የሆነ የማይገባው ነገር እንዲተን አሜን እየተነነ የክርስቶስ ማይንድ ሐሳብ አይምሯቸውን እንዲገዛ ሕያው ምስክር ሆነ መኖር አለብን ጌታ ይርዳን እንጸልያለን እስቲ ይቻላል በሏን እንጸልያለን አሜን ይቻላል መንፈሳዊ መሆን ይቻላል መንፈሳዊ መሆን ይቻላል የእግዚአብሔርን ፈቃድ ማወቅ ይቻላል ማንነትን ማወቅ ይቻላል በቅዱሳን ማህበር እንዴት መኖር እንደምቻል ማወቅ ይቻላል ዓለማውያንን መድረስ ይቻላል ይሄ ነው መንፈሳዊነት አራቱን ነገሮች በአግባቡ ከያዝን እግዚአብሔር ይረዳናል ሃሌሉያ አሜን ክብር ለጌታ ይሁን ኢየሱስ ጌታ ነው ጥቂት እንጸልያለን we are praying today about the empowerment of the holy spirit እንጸልያለን ቃሉ ምንድነው የሚለው keep the boiling point of the spirit ሲመነቃቃት የሚፈልግ ሰው ተነስተ ቆሞ ይጸልያለሁ ቅንፍን ቅልፍ አይበላችሁ ክብር ለጌታ እግዚአብሔር የሚያደርገው ነገር አለ በቃ እግዚአብሔር የሚሰራው ነገር አለ ይቻላል ዝም ብሎ አይደለም እግዚአብሔር ሊሰራ ያለው ነገር አለ ቃሉን ከተናገረ እግዚአብሔር ያደርጋል ቃሉን ከተናገረ እግዚአብሔር ያደርጋል ጸልዩ እስቲ አሜን እግዚአብሔር ሆይ የሚንተከተክ መንፈስ በጌታ በኢየሱስም በሕይወታቸው ይለፍ የማያስቀምጥ ጌታ ሆይ ላንተ ፈቃድ የሚያስገዛ ራስን መስዋዕት የሚያደርግ ለፈቃድህ እንዲመላለሱ የሚያደርግ በፈቃድህ እውነት እንዲመላለሱ የሚያደርግ ያንተ መንፈስና ያንተ ፈቃድ በጌታ በኢየሱስም በልጆች ላይ ይለፍ
ጸልዩ እስቲ አሁን ከኔ አጠብቁ ከውስጥ ነው የሚመጣው ብያለሁ ተናግሮናል እግዚአብሔር ማንንም መጥቶ ሊቀሰቅሳቸው አይችልም ከውስጥ ነው የሚመጣው ሜታሞርፎሲስ ከውስጥ የሚመጣ ለውጥ ነው መንፈሳዊ እንቅስቃሴ ከውስጥ የሚመጣ ነው Hallelujah. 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 መገኘቱ የጌታ በዚህ አለ እስቲ ልክ እንዳበደሶ አይምሮን እንዳታ አመስግናለሁ ወደ አንተ ስመጣ ያለኝን ያሰብ ተመስገን ልክ እንዳበደ ሰው አይምሮን እንዳታ አመስግናለሁ ወደ አንተ ስመጣ የሌለኝን ሳይሆን ያለኝን ያሰብ ተመስገን ተመስገንለ ኦ ምን ዋጋ አለው አንተ ካ በህይወቴ ና Hallelujah. Hallelujah. እስቲ መንፈስን አጣጥፉ ግዴላችሁ። እግዚአብሔር ብርታት እየሰጣቸው ያሉ ሰዎች አሉ። እያበረታቸው ያሉ ሰዎች አሉ። እግዚአብሔር እያጠነከራቸው ያሉ ሰዎች አሉ። We are not spending time now. እንዲሁ in vain በከንቱ ሰዓትን እያጠፋን አይደለንም። Hallelujah. Hallelujah. እግዚአብሔር ሆይ አመሰግናለሁ በዚህ ሰዓት ልጆችን ቀስቅስ ልጆችን አነሳሳ እውነተኛ መንፈሳዊነት እውነተኛ ለመመድ በልጆች መካከል ይገለጥ ጌታ ሆይ እውነተኛ መንፈሳዊነት እውነተኛ ለመመድ በልጆች መካከል ዛሬ ይገለጥ በጌታ በኢየሱስም እውነተኛ ለመመድ እውነተኛ መንፈስ በጌታ በኢየሱስም በልጆች ላይ ይገለጥ የተኙ ይነሱ የተዳፈነ ጸጋ በኢየሱስም ይነሳ በጌታ በኢየሱስ ስም ስጋውያን የሆኑ ወደ መንፈሳዊነት በኢየሱስ ስም ይገስግሱ በጌታ በኢየሱስ ስም ከፍጥረታዊነት በኢየሱስ ስም ይገላገሉ እውነተኛ መንፈሳዊ ለመመድ በዚች ቤተክርስቲያን ይህን ቃል በሰሙ ቅዱሳን ሁሉ ላይ የበዛ ይሁን ሲጸልዩ ወገኖች ሃሌሉያ ምን ሰራው መንፈሳዊ ስራ ነው ምን ጸልየው ለእግዚአብሔር ለአምላካችን እግዚአብሔር በዚህ አለ እግዚአብሔር በዚህ አለ በጌታ በኢየሱስም አቤቱ ጌታ ሆይ የሐሳብ ለውጥ ማድረግ ያለባቸው ሰዎች በኢየሱስም አሁን የሐሳብ ለውጥ ይሆንላችሁ ምን አለዋት ጠራለሁ በያላሰብኩም ግን በዚህ ሰዓት ተሰማኝ እንደዚህ ጌታ ኢየሱስ ክርስቶስን ቃል ኪዳናችሁን ማሰብ የምትማደስ የምትፈልጉ እንደገና ከጌታ ጋር ቃል ኪዳን መግባት የምትፈልጉ በተለያየ አይነት መልኩ ከእግዚአብሔር ሐሳብ ርቃችሁ የነበረ ዛሬ ግን ወደ ክርስቶስ ሐሳብ መምጣት የምትፈልጉ መንፈስ ቅዱስ የወቀሳችሁ ሰዎች ላጭር ሰዓት ወደዚህ ብትመጡ አዳዲሶችም ብትሆኑ የቆያችሁም ንሳ መግባት የምትፈልጉ መንፈስ ቅዱስ የወቀሳችሁ በስጋዊነትም ይሁን በፍጥረታዊነትም ይሁን የወቀሳችሁ ከክርስቶስ ሐሳብ ርቀይ ነበር ዛሬ ግን ተርኒንግ ፖይንት ይሆንልኛል እመለሳለሁ የምትሉ በተለያየ ድካም የተያዛችሁ ሰዎች this is your time ወደዚህ ብትመጡ ልጸልይላችሁ ፈቃደኛ ነኝ ወደዚህ ግን የእምነት እርምጃ ወስላችሁ እንድትመጡ ፈልጋለሁ I'm not telling anybody about your situation አሁን ያላችሁበትን ነገር ለማንም አለ
አልናገርም ነገር ግን በትመጡ ወደዚህ አብረን እንጸልያለን እግዚአብሔር ለውጥን በህይወታችሁ ያደርጋል እዚህ ጋር መታችሁ ቆሙና አብረን እንጸልያለን እንዲህ አይነት ኮንቪክሽን ያላችሁ እንደዚህ አይነት ውሳኔ እወስናለሁ አሁን በብዙ ድካም ውስጥ አለው አንተ ዛሬ በመጸልየው ጸሎት ተርኒንግ ፖይንት እንዲሆንልኝ በእግዚአብሔር ፊት ራሴን መስጠት ፈልጋለሁ ራሴን መስዋዕት ማድረግ ፈልጋለሁ እግዚአብሔርን ማስደሰት ፈልጋለሁ የሐሳብ ለውጥ በህይወቴ እንዲመጣ ፈልጋለሁ የምትሉ ሰዎች አንድ ደቂቃ ልስጣችሁ እግዚአብሔር ይባርካችሁ ፈጠን ብላችሁ ወደዚህ ብትመጡ አብሬ ከእህቶቼ ጋር እጸልይላችኋለሁ አሁን እኔ እንደዚህ አላሰብኩም እንደዚህ እጸልያለሁ ብዬ አላሰብኩም ግን የመንፈስ ቅዱስ ሐሳብ ስለሆነ ነው አዎ ሐሳባቸውን የሚለውጥ አዎ አካሄዳቸውን የሚለውጥ አዎ የኑሮ አቅጣጫቸውን የሚለውጥ አዎ የጤና ሁኔታቸውን የሚለውጥ አዎ በተለያየ አይነት መልኩ ከተያዙበት ወጥመድ የሚያስመልጣቸው ሰዎች አሉ። I felt in this way. በዚህ መስመር መንፈስ ቅዱስ እንድጸልይ ጋበዘኝ። I'm not እኔ አይደለም እየጠራኋቸው ያለሁት። ይሄ የturning point ነው። በቃ ያሳብለ እኔ የክርስቶስ ማይንድ አለኝ ብላችሁ መውጣት አለባችሁ። ህይወታችሁ ለጌታ ተሰጥቶ መውጣት አለባችሁ። አሁንም አንድ ደቂቃ ሰጣችኋለሁ አሉኝ ይለኛል መንፈስ ቅዱስ ዛሬ ተለውጠው በጣም በሚገርም ሁኔታ ሐሳባቸው ህይወታቸው አካሄዳቸው ተለውጠው የሚወጡ ሰዎች አሉ። ኢየሱስ ጌታ አሜን ጌታ ሆይ ተመስገን አሜን እኔ እውል ቀደም ስናገር ኢቭን በዚህ ነገር እንዳትያዝ ብዬ ነው አም ኖት telling anyone about your life situation አሁን ያላችሁበት ነገር አትናገር ብሎኛል እግዚአብሔር ፈርተህ ተቀመጥክ ሰው አለ እኔ እዚህ ጋር ያለሁት የሰዎችን ነገር ለመግለጽ ሳይሆን እግዚአብሔርን ነገር ለመግለጽ ስለዚህ if you come here we'll pray together and this is your turning point በህይወት ለውጥ ይሆና ስለዚህ አትቀመጥ በቃ ናና እንጸልይ አብረን እንጸልይ አነይና አብረን እንጸልይ ይሄ የእምነት እርምጃ ነው በእግዚአብሔር ላይ የመታመን እርምጃ ነው እኔ አይደለሁም ወይም ፓስተር አይደለሁ ወይም ሽማግሌዎችም አይደለሁም እኔ አስቤም አይደለም እንደዚህ እንጸልያለን ብዬ ግን እግዚአብሔር አደረገና ካካሄዳችሁ ሊመልሳችሁ እግዚአብሔር የወደደ ሰዎች ስላላችሁ ነው አንድ ደቂቃ ሰጥቻችኋለሁ ከዛ በኋላ ወደ ሌላ ጸሎት ነው የሚሄደው this is your last chance በዚህ አሁን እኔ እንደሚገባኝ እግዚአብሔር የሰጣችሁ እድል ነው ጌታ ሆይ ተመስገን ጌታ ሆይ ተመስገን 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 አድናቆት ያንስሃል ቢጨመር ቢጨመር ጌታ ሆይ ተመስገን ኢየሱስ ሆይ ተመስገን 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 አድናቆት ያንስሃል ቢጨመር ቢጨመር ጌታ ሆይ ተመስገን ሎርድ ታንክ ዩ አይ ብለስ ዩር ኔም ሎርድ አቤቱ ስለወደድካቸው ስለነዚህ ልጆች አመሰግናለሁ በጌታ በኢየሱስ ስም በዚህ ሰዓት እግዚአብሔር ሆይ ከእጅ መጫን ጋር እጸልያለሁ መለወጥ የሚገባ ሐሳብ መለወጥ የሚገባ አካሄድ በመንፈስ ቅዱስ ምሪትና በመንፈስ ቅዱስ አካሄድ ከዚህ ሰዓት ጀምሮ የተለወጠ ይሁን በጌታ በኢየሱስ ክርስቶስ ስም አቤቱ ጌታዬና አምላኬ እኛ ግን ከዚህ በኋላ የክርስቶስ ማይንድ አለን እስከሚሉ ድረስ በጌታ በኢየሱስ ክርስቶስ ስም ነገራቸው ባንተ ሐሳብ ባንተ ፈቃድ ባንተ ሁኔታ የተሞላ ይሁን እግዚአብሔር ሆይ የማታሸንፈው ምንም ነገር የለምና ወገኖቼ ሐሳባቸው ፈቃዳቸው ላንተ የተሸነፈ ይሁን በጌታ በኢየሱስ ክርስቶስ ስምና ስልጣን የነገታ እግዚአብሔር ሆይ ከእጅ መጫን ጋር ወገኖቼን ባረኳቸው በጌታ በኢየሱስ ክርስቶስ ስም ለዘላለም ላንተ ይሆኑ ላንተ ይሰጡ
በጌታ በኢየሱስ ስም ተናጠቋቸው በጌታ በኢየሱስ ክርስቶስ ስም ከዚህ በኋላ ለማንም አይሆኑ መንፈሳዊነት በህይወታቸው ይቀጣጣል በጌታ በኢየሱስ ክርስቶስም አሁን የነጌታ እግዚአብሔር ሆይ ቃል እንደተናገረ በኢየሱስም በመንፈስ ቅዱስ ኃይል ይንተክተኩ በጌታ በኢየሱስ ክርስቶስም በመንፈስ ቅዱስ ኃይል ይነሱ በጌታ በኢየሱስም ከዚህ በኋላ አይያዙ ከዚህ በኋላ አይያዙ በጌታ በኢየሱስም ከዚህ በኋላ አይያዙ በጌታ በኢየሱስም ተረተረት አይደለም እውነት ነው የተናገርነውና እውነት በጌታ በኢየሱስም በነሱ ላይ ፕሪቬል ያርክ ይበርታ ጌታ ያሸንፍ ጌታ በጌታ በኢየሱስ ክርስቶስም ከዚህ በኋላ እውነተኛ መሰጠት ይሁንላችሁ በጌታ በኢየሱስ ክርስቶስም አሜን ጌታ ሆይ እናመሰግናለን ወደ ቦታችሁ እየተመለሳችሁ እንጸልያለን ጌታ ሆይ ተመስገን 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 አድናቆት ያንስሃል ቢጨመር ቢጨመር ጌታ ሆይ ተመስ ጌታ ሆይ እናመሰግናለን እናከብራለን እንደ ሰው ልማድ بنመላለስ እንደ ሰው ልማድ አንዋጋም የጦርቃችን ስጋዊ አይደለምና ምሽግን ለማፍረስ ብርቱ ነው የሰውን ሐሳብ በእግዚአብሔር ዕውቀት ላይ የተነሳውን እናፈርሳለን ለክርስቶስ ለመታዘዝ አይምሮን ሁሉ እንማርካለን መታዘዛችን በተፈጸመች ጊዜ አለመታዘዝን ልንበቀል ተዘጋጅተናል በጌታ በኢየሱስ ስም ዝግጁ ትውልድ ስላዘጋጀ አመሰግናለሁ ለራሴ የለየው ስለሆነ ይትውልድ አመሰግናለሁ ከዚህ በኋላ ስጋዊነት ያብቃ ከዚህ በኋላ ፍጥረታዊነት ያብቃ ከዚህ በኋላ የመደዴ ህይወት ያብቃ ተራ የሆነ ኖርማል ህይወት ያብቃ በጌታ በኢየሱስ ስም ስፔሻል የሆነ ሰማያዊ መንፈሳዊ ህይወት ለልጆች ይብዛ ወገኖች ላቆም አስባለሁ ግን መንፈስ ቅዱስ አላቆመም እስቲ ጥቂት ጊዜ እንጸልይ እንጸልይ አይደለሁም ብቻዬ ናብሮኛል አንድ ሰው አይቶ በርታ የሚል ኃይሌን የሚያበዛው አይደለሁም ብቻዬ ናብሮኛል አንድ ሰው አይዞ ቀጥል የሚል ኃይሌን የሚያበዛው ከጎኔ ቆሟል ይታወቀኛል በመከራዬ ከኔ ጋር ሆኗል ከጎኔ ቆሟል ይታወቀኛል በመከራዬ ከኔ ጋር ሆኗል አንድ ነኝ ለብዙ ሆኛለሁ ሰናፍጪ ምድርን ሞልቻለሁ አንድ ነኝ ለብዙ ሆኛለሁ ሰናፍጪ ምድርን ሞልቻለሁ አይደለሁም ብቻዬ ናብሮኛል አንድ ሰው አይዞ በርታ የሚል ኃይሌን የሚያበዛው አይደለሁም ብቻዬ ናብሮኛል አንድ ሰው አይዞ በርታ የሚል ኃይሌን የሚያበዛው ከጎኔ ቆሟል ይታወቀኛል በመከራዬ ከኔ ጋር ሆኗል አንድ ነኝ ለብዙ ሆኛለሁ ሰናፍጪ ምድርን ሞልቻለሁ አንድ ነኝ ለብዙ ሆኛለሁ ሰናፍጪ ምድርን ሞልቻለሁ ሃሌሉያ ሃሌሉያ ሲያንዴ ብቻዬን አይደለሁም በሉ ሲያንዴ ብቻዬን አይደለሁም በሉ ጌታ ከኔ ጋር አለ በሉ ጌታ ከኔ ጋር አለ በሉ መንፈስ ቅዱስ ከኔ ጋር አለ በሉ ያበረታኛል በሉ እስቲ ያበረታኛል በሉ ያበረታኛል በሉ ሃሌሉያ ሃሌሉያ ሃሌሉያ
እስቲ በሱ በሉ አንድ ጊዜ ካሸናፊዎች እበልጣለሁ አሸናፊ ነኝ አሸናፊ ነኝ የጠላትን ሐሳብ አሸንፋለሁ ሴኩላሪዝምን አሸንፋለሁ ስጋን አሸንፋለሁ አሸናፊ ነኝ አሸናፊ ነኝ አሸናፊ ነኝ ጌታ ሆይ ልጆችን ሙላ እንደገና አድስ እንደገና አስነሳ እንደገና አቆም እንደገና ታላቅ ሰራዊት ይሆኑ አቤቱ ጌታ ሆይ ሕዝቅኤል እንዳየው እንደዛ ራይ ጌታ ሆይ እነዚህ አጥንቶች ታላቅ ሰራዊት ይሆናሉ እንዳልክ አቤቱ የኔ ጌታ እግዚአብሔር ሆይ የደከሙትን መሬት መሬት የሚያውቱን አከተመ ያሉትን ተስፋ የቆረጡትን እንደገና ሰራዊት አድርገ ስላቆምከ አመሰግናለሁ ሰራዊት ስላስነሳ አመሰግና ከራሳቸው ያለፈ ህይወት የሚኖሩ ለሌሎች የሚተርፉ ኢየሱስ ጌታ ነው ድንበርን የሚሻገሩ ካልቸራል ድንበርን የሚሻገሩ የኢኮኖሚ ድንበርን የሚሻገሩ ፕሪጁዲስን በተለያየ አይነት መልኩ የሚመጣባቸውን ማግለልን የሚሻገሩ በእውነት ተሻግረው ሃሌሉያ ሰዎችን ከረግረግ የሚያወጡ ፍቅርን የሚመግቡ የፍቅር ሰዎች የፍቅር ሰዎች የፍቅር ሰዎች የፍቅር ሰዎች እያስነሳ ስላለ አመሰግናል እያስነሳ ስላለ አመሰግናል ታ እስቲ ይችን ምድር እየጠላችሁ የምትኖሩ ጌታ እንደዚህ አለ ልባቸውን ቀይራለዋል የፍቅር መንፈስ ሰጣቸዋለሁ ሁለት እጃችሁን አንሱና ጸልዩ እንደው እየጠላችሁ እየቀፈፋችሁ የምትኖሩ እግዚአብሔር ለበረከት ያደርጋቸዋል እግዚአብሔር ለበረከት ያደርጋቸዋል እግዚአብሔር ለበረከት ያደርጋቸዋል በጣም ተጸይፋችሁ ያላችሁ እግዚአብሔር ለበረከት ያደርጋቸዋል ነገር የሚለወጠው ከዛሬ ጀምሮ ነው አሜን እግዚአብሔር ሆይ የፍቅርህን መንፈስ አፍስስባችሁ ከዚህ በኋላ ፍቅር የፍቅር መገኛ ይሆኑ እግዚአብሔር ሆይ ተመስገን ነገሮችን ስለቀየርክ አመሰግናለሁ ፐርስፔክቲቫችንን አተያየታችንን ስለቀየርክ አመሰግናለሁ አቤቱ አሁን ከዚህ በኋላ በስጋ ሳይሆን በመንፈስ ስለምናይ መንፈሳዊ ሰው መንፈስ የሚያስተምረው በመንፈስ እየመዘነ እንደሚረዳ ቃልህ እንደሚል በስጋ ሳይሆን በአምስቱ የስሜት ዋሳታችን ብቻ ሳይሆን ሌላ እይታ ስለሰጠህን አመሰግናለሁ ይለወጥ አመለካከት በጌታ በኢየሱስ ስም ሰማያዊ የሆነ አጋፔ ፍቅር ይፍሰስ አሜን ጌታ ከኛ ጋር አለ በጣም የሚገርመው የቅድሙን ዝማሬ ሲዘምር ገና ልጆኜ የማቀው መዝሙር ነውና አይደለሁም ብቻዬን አብሮኛል አንድ ሰው አይዞ በርታ የሚል ኃይሌን የሚያድሰው አይደለሁም ብቻዬን አብሮኛል አንድ ሰው አይዞ በርታ የሚል ኃይሌን የሚያበዛው ከጎኔ ቆሟል ይታወቀኛል በመከራዬ ከኔ ጋር ሆኗል ከጎኔ ቆሟል ይታወቀኛል በመከራዬ ከኔ ጋር ሆኗል አንድ ነኝ ለብዙ ሆኛለሁ ሰናፍጭ ምድርን ሞልቻለሁ አንድ ነኝ ለብዙ ሆኛለሁ ሰናፍጭ ምድርን ሞልቻለሁ አይደለሁም ብቻዬን አብሮኛል አንድ ሰው አይዞ በርታ የሚል ኃይሌን የሚያበዛው
አይደለሁም ብቻዬን አብሮኛል አንድ ሰው አሜን ጌታ ከኔ ጋራ ነው ጌታ ከእናንተ ጋራ ነው ይሄው ዲክለር ያረጋልኝ ነው አይ ሃቭ እኔ እዚህ መኖሬን እንደማቅ ሁሉ ጌታ ከኔ ጋራ እንዳለ በጣም እርግጠኛ ነኝ እስቲ ብቻዬን አይደለሁም በሉ አንዴ ብቻዬን አይደለሁም በሉ አንዴ ብቻዬን አይደለሁም በሉ ከጎኔ ቆሟል ይታወቀኛል በመከራዬ ከኔ ጋር ሆኗል ከጎኔ ቆሟል ይታወቀኛል በመከራዬ ከኔ ጋር ሆኗል አንድ ነኝ ለብዙ ሆኛለሁ ሰናፍጭ ምድርን ሞልቻለሁ አንድ ነኝ ለብዙ ሆኛለሁ ሰናፍጭ ምድርን ሞልቻለሁ እስቲ ከኔ ጋር አይደለሁም አይደለሁም ብቻዬን አብሮኛል አንድ ሰው አይዞ በርታ የሚል ኃይሌን የሚያበዛው አይደለሁም ብቻዬን አብሮኛል አንድ ሰው አይዞ ቀጥል የሚል ኃይሌን የሚያበዛው ይታወቀኛል ከጎኔ ቆሟል በመከራዬ ከኔ ጋር ሆኗል ከጎኔ ቆሟል ይታወቀኛል በመከራዬ ከኔ ጋር ሆኗል አንድ ነኝ ለብዙ ሆኛለሁ ሰናፍጭ ምድርን ሞልቻለሁ አንድ ነኝ ለብዙ ሆኛለሁ ሰናፍጭ ምድርን ሞልቻለሁ አሜን ኦ እግዚአብሔር ይመስገን አሜን እግዚአብሔር ይመስገን አሜን ብቻችንን አይደለን አሁን ምድርን እንሞላለን ይሄ ትንቢታዊ ነው በእውነት ከብዙ 10 ዓመት በፊት ዘምሩ አላቅ እዚ እንደቆምኩ ግን ይሄ መዝሙር መጥ ይታወቀኛ ጌታ ያበዛቸዋል ጌታ በብዙ ምርኮ ያበዛቸዋል ይሄ ትንቢታዊ ቃል ነው ጌታ በብዙ ምርኮ ያበዛቸዋል ብቻዬን ያላችሁ እንደ ሰናፍጭ ቅንጣት ያመጣችሁ እግዚአብሔር ያበዛቸዋል ብዙ ራእይ ብዙ በረከት ብዙ ፈውስ ብዙ መበረታታት ብዙ የመንፈስ ቅዱስ ቅባት በዚህ ይፈሳል በመድሪቱ ላይ ታላቅ ተጽኖ ታመጣላችሁ አይ ዶንት ኖ እኔ አላቀህም ግን ቅድም እዚህ ጋር ብቻ ነው የጸለይኩል ወንድም እግዚአብሔር በጣም የሚቀጣጠል ስፒሪት ባንተ ውስጥ አስቀምጧል በጣም በሚገርም ሁኔታ የወንጌልን ሥራ ባንተ ይሰራብሃል ሳልናገር መስክርም እንዲሆኑ በመሪዎች ፊት ነው የምናገር አይ ዶንት ኖ whatever ህይወት ምንም ይሁን ምን እግዚአብሔር ግን ትልቅ የወንጌል ቅባት ባንተ ላይ ሲያፈሳይቻል ለጉባኤው መስክር እንዲሆን ነው የተናገርኩ እግዚአብሔር በብዙ በረከት ባርኳቸዋል ሲልልታና ጭብጨባ ለእግዚአብሔር ክብር እንሰጣለን ተባረኩ አሜን እስቲ ብቻዬን አይደለሁም በሉ አንዴ ዘሬ በሉ አንዴ ምድርን ይወርሳል በሉ ከዚህ በኋላ ስጋዊ አይደለሁም ፍጥረታዊ አይደለሁም መንፈሳዊ ነኝ አሜን ኤርትራ የሚጠሯችሁ ራሱ መንፈስ ብለዋል ነበር አረ በኔጌቲቭ እግዚአብሔር ግን ፖዚቲቭ አረገ you know እግዚአብሔር በእናንተ ላይ ትልቅ ዓላማ አለው ይሄንን ዓላማ ያሰፋው don't be discouraged በቃ አትውደቁ እስቲ አንዴ አልወድቅም በሉ እነሳለሁ በሉ there is a change ህይወታችሁ ውስጥ ባመለካከታችሁ ለውጥ ሆኗል I believe እና በመንፈስ ነው በጣም በጥንቃቄ ነው የምናገረው there is a change ህይወታችሁ ውስጥ የተለወጠ ነገር አለ በኑሯቸው የተለወጠ ነገር አለ ፐርስፔክቲቫቸው ራሱ ተለውጧል ላይፍን መታውትና ዝም ብሎ የሚሆን ነገር አይደለም ቀጥሉ ከውስጥ ወደ ውጭ የሚወጣ ትልቅ መንፈሳዊ በረከት በእናንተ ተቀምጧል
ለፓስተር ግዚኦን ሰጣለሁ ፓስተር ባታ ወደዚህ ትመጣለህ ወይስ እሺ ሌላ ማይክ ተቀበል ተቀበል ኢየሱስ ጌታዩ አሜን ኢየሱስ ጌታዩ ኢየሱስ ሕያው ይሁዋቴ አምላክ ተመስገነ ይሁን እስኪ ንሐወና ፓስተር የምሩ ጌታ ባርክ ከበልዎ ብድምጽኹም ጌታ ባርክ ከበልዎ ሐንሳ አታዝምሃለና ኸአ ጌታ ባርክ ካስ በአፍጥራ ይኮነትንሞ ኢትኩም ዘርግሕኩም ከአ አይደሎ ሕስኩም አይደለኹምሳ ሕስኩም አይደለኹም ለሕዋቴ ኢትኩም ታገልኩም ይልናሎ አው ባራካሲ ቃጥራ ኮነቲን ልምህርናሎ ስለዚህ እስኪ ንሐውና ከምባርኾይናሎ ማንቲ አሜን አሜን ተሰማ አው እኛ ብሩኻቲን አምላኽ ስተመስከነ ይሁን ስለዚህ ለማንቲ ነፍስ ወከፍና ኩላትና ደሂብ ሰብ አይሃሉ አማኸልና ወላ ሽርፍ ሀቡ ወራኢበ ያት ተሰማና ያቃል ምሳና ምን ተኸዋሃድ ምን ተኸፈሬልና እኛ ጋር በእምነት አብትድ ሰማዕና ይኹን ዘርኢና አምላኽ ስተመስከነ ይኹን አሜን ንሰማዕ ብልክስ ግንህብ ፍቃድ እግዚአብሔር እዩ ቆጢብና ደኩንስ ብልክስ ግንህብ ንዓና ይትበረኸት ንዓይስ ክበሉ ትበረኸት ድህብ ሰብ ስኡን ይፈልጥን እዩ ድህብ ሰብ እንዳሃብተመ እዩ ዝኸይድ እንዳተባረኸ እዩ ዝነብር ስለዚ ሓወና ከዓ ሰለስተ መዓልቲ ድሕሪና ክልተ ዓመት ምዕፃዊ ማለት እዩ አምላኽ ስተመስከነ ይኹን አሜን ደክሰማዕ ድሕሪና ክልተ ዓመት ብኮቪድ ምክንያት ምዕፃው ንመጀመርታ ግዜ ኮንፈረንስ ገይርና ሓውና ከዓ ብከምዚ ዓይነት መንፈስ ኣብ ማእኸልና ኮይኑ ኣገልጊሉና እስኪ ደጊምኩም ጎይታ ባረኽካ በልዎ ብምሓርኛ ተት ነገረለይ ደስ ምበለኒ ነይሩ ድሕሪ ክልተ ዓመት ምዕፃው ሰምተሃል ጌታ ባርከ ኣንተ ሁሉ ይገባሃል ኢየሱስ ጌታ ነው ኣምላኽ ስተመስገን ይኹን ስለዚ ኣብየለዉ ዲያቆናት ክፅውዕሜ ናይ መባእ ክስታይ ክዘውር እዩ ንሓውና ንፓስተር የምሩ ጎይታ ባረኽካ ብቓል ጥያ ደይኮነ ማሕፉዳና ከዓ ንባርኾ ኢና ኢየሱስ ጎይታ እዩ ኣዝዮም ፍትዋ ዝኾኑ ኣጋሻ መንጎና ርኢ ኣለኹ ኣምላኽ ስተመስገነ ይኹን ሓራይ ምልክት ግበሩለይ እሞ ሓደ ብሓደ ኣስማትኩም ክንላለየኩም ኢና ስሚዕኩም ኣለኹም ኣምላኽ ስተመስገነ ይኹን ካበይ ኸ መጺኻ ግርማይ ካብ ሸርበን ካብ ዩጋንዳ ኸ መጺኻ ብዩጋንዳ እየ መጺኡ ኣምላኽ ስተመስገነ ይኹን መተዓቢተ እዩ ንዓይ መተዓቢተ እዩ ግርማይ ማለት ስለዚ ጎይታ ባረኽካ ግርማይ ከምዝኣምሰለ ኣምልኾ ኣሎና ኩሉ ሸዕ ምፃእ እዚ ቤትካ እዩ ኣምላኽ ስተመስገነ ይኹን ካሊእ ኣጋይሻ ኣለውና ክንላለ ኢና ጎይታ ባረኽኪ ሊድያ ብጣዕሚ ብረኽቲ ናይ ኣምላኽ ሰብ ጎይታ ባረኽኪ ወልካም ተድሊና ክኹል ሻዕ ምፅ ካልኦት ኣጋይሽ በዓልኻ ሃቦም ወሊደይ እቶም ኣጋይሽ ዝረእኻዮም ኣተስኢኻ ኣራይ ክልተ ኣጋይሽ ኣለውና ኣምላኽ ዝተመስከነ እስኪ ክብሪ ንእግዚኣብሄር ናሃብ ክንበዛሕ ፍቓድ እግዚኣብሄር እዩ እምበኣታ ግዜ ከይዳ ስለ ዘላ ንፓስተር ክፀውዐ እሞ ንሓውና ክንባርኾ ኢና ነዚ ጉባኤ ከዓ ፓስተር ክባርኸና እዩ ኣምላኽ ዝተመስገነ ይኹን ሓንቲ ቓል
ከንብብየሞ ጌታ ኢየሱስ ከምዚ ኢሉ ኢየሱስ ከአ ዘፍቅረንን ተሎ ቃለ ይሕሉ እዩ አቦይ ድማ ይፍቅሮ ናብኡን ንመጽ አቦ ከአ ማህደር ክንገብሪና እግዚአብሔር ይመስገን እግዚአብሔር ንቃሉ ይዝሰዕብ ንቃሉ ይዝሰዕብ ስለዚህ ብዝቅንያት እዚ እግዚአብሔር ብዙሕ መገድ ክዛረበና ቀኒዩ ህዲ ኢልና ከነስተንትኖ ጽቡቕ እዩ ነትቃል ከዓ ብፍታው ልቢ ብፍቓድና ክንግዝኦ ምኽንያቱ ለውጢ ካብ ውሽጢ ንግዳሚ ዝመጽእ እግዚአብሔር ነገሩ ምስ ልብናይ ምስ ውሽጥናይ ኣምላኽ ዝተመስገነ ይኹን ስለዚ ገበርቲ ቃል ንኹን እግዚአብሔር ጸጉ የብዝሓልና ኣምላኽ መስገን ንሓውና ፓስተር የምሩ ከዓ እግዚአብሔር ዕዚዙ ይባርኮ ኣብዚ ኸተማ ብኻልእ ምኽንያት ወይ ብኻልእ ኣገልግሎት መጺኢ እዩ ዓዲምናየ ኣይኮነን መጺኡ ስለዚ ብኸምዚ መገዲ ግዜ ወፊዩ ስለ ዘገልገለና ኸዓ እግዚኣብሔር ዕዚዙ ባርኮ መመሊሱ ጸጋ የብዝሓሉ መመሊሱ ደገ ጸላእቱ የውርሶ መመሊሱ ደቡ የስፍሓዮ ኣምላኽ ዝተመስገነ ይኹን እስኪ ሓውና ፓስተር ሄኖክ ክጽውዐየ እሞ ሽማግለ ብትግርኛ ኢኻ ትጸሊ ድሓን እግዚኣብሔር ይሰምዕ ትግርኛ ግዲ ኣምላኽ መስገን እወ ስለ ሓውና ስለ ዝቐኒየና ክጽልየልና እዩ እግዚኣብሔር ይመስገን ክብርና ኣምላኽ ይኹን ኣብ ሰማይና ምድርን ኩሉ ስልጣን ኩሉ ምልኪ ኩሉ ሓይልናትካ ዝኾነ ናይ ዘላለም ኣምላኽ እግዚኣብሔር ኣምላኽና ናቦናን ነመስግነካ ኣሎና ጐይታ ንስኻ ከም ዝፈጠርካና ንስኻ ድማ እግዚኣብሔር ከም ዝደኮንካና ንስኻ ድማ በዓል ስልጣን ንስኻ ድማ ንጉስ ምዃንካ እግዚኣብሔር ንእምሮና ንልብና ስለ ተዛረብካ ወኣምላኽ ነመስግነካ ኣሎና ፈቲና ድማ እግዚኣብሔር ኣምላኽና ንሰግደልካ ኣሎና ፈቲና ድማ እግዚኣብሔር ኣምላኽና ልብናን ኩሉ ስምዒትናን ሓሳብናን ኩሉ ንፈቓድካ ክግዛእ ንቕዱስ ስምካ ኣብ ማእከልና ንጽዋዕ ኣሎና ንስኻ ትብል እግዚኣብሔር ኣምላኽ ነገር ኩሉ ድማ ይቐውም ነገር ኩሉ ኣብ ቅድሜኻ ቀሊል እሞ እግዚኣብሔር ነመስግነካ ኣሎና ክትባርኸና ስለ ዝፈተኻ ተመስገን ንብል ኣሎና ምሕረትካ ኣብ ማእከልና ስለ ዝገለጽካ እግዚኣብሔር ንባርኸካ ኣሎና ስለዚ ሃብካና ጊዜ ድማ እግዚኣብሔር ኣምላኽና ንባርኸካ ኣሎና ኩሉ ነገር ንሰናይና ስለ ዝኾነ እግዚኣብሔር ንስኻ ድማ ምሳና ስለ ዘለኻ ብሩኽ ኣቦ ብነገር ኩሉ ክብሪ ንዓኻ ንብል ኣሎና ወእግዚኣብሔር ነመስግነካ ኣሎና ወእግዚኣብሔር ነመስግነካ ኣሎና ወእግዚኣብሔር ነመስግነካ ኣሎና ንስኻ ምስጋናና ስለ ዝኾንካ ተመስገን ንብል ኣሎና ንስኻ ክብረትና ስለ ዝኾንካ ንባርኸካ ኣሎና ንስኻ ሓይልና ስለ ዝኾንካ ስምካ ንጽዋዕ ኣሎና እግዚአብሔር አምላኽና ስምካ ይባረክ ንብል ኣሎና ጎይታ ብነገር ኩሉ ክብርን ዓኻ ይኹን ንብል ኣሎና ወአምላኽ ስለ ሓውና ይምሩ ድማ ነመስግነካ ኣሎና እግዚአብሔር አምላኸ ባርያኻ ክትገብሮ ንስኻ ምሕረት ስለ ዘብዛሕካ ኣሎ ተመስገን ሕጂ ድማ ንጽሊ ኣሎና ጎይታ ከምቲ ዝጸዋዕካዮ እግዚኣብሔር ኣምላኸ ብሓይሊ ጸጋ መንፈስካ ክግስግስ ንጽሊ ኣሎና ነቲ ንስኻ ኣብ ልቡ ዘንበርካዮ ዘበለ ኩሉ ብዘይ ፍርሓት እግዚኣብሔር ኣምላኸ ቃልካ ክነግር እኖ መንፈስካን ጸጋኻን መመለስካ ክትመልኦ እግዚኣብሔር ኣቦ ብኢየሱስ ክርስቶስ ያው ስም ስም ካብ ልዕሊ ንጽዋዕ ኣሎና ናይ ዘላለም ኣምላኽና እግዚኣብሔር ኣቦ ኣብዚ ጠዋይን ክፉእ ዘመንን እግዚኣብሔር ኣምላኸ ነገር ኩሉ ኣብዚ ዝተሓወሰሉ ዘመን እግዚኣብሔር ቃልካ ግና ፈልዩ ክነግር እግዚኣብሔር ኣቦ ምኽርኻ ግና ኩሉ ንኹሉ ከፍልጥ እግዚኣብሔር ኣቦ ጸጋብ ልዕሊ ጸጋ ክተብዝሓሉ ንጽሊ ኣሎና ካብ ክፉእ ዘበለ ክትሕልዎ ንጽሊ ኣሎና መመሊስካ ብርሃንካ ክትገልጸሉ ንጽሊ ኣሎና መመሊስካ ሓይልኻ ክትመልኦ ንጽሊ ኣሎና መመሊሱ ዒንቱ ክኽፈት ንጽሊ ኣሎና መመሊስካ ጥበብካ ክተብዝሓሉ ንጽሊ ኣሎና ናይ ዘላለም ቅዱስ እግዚኣብሔር ኣምላኽ ከምቲ ዘገልግለና ክተገልግሎ ይጽሊ ኣለኹ
ندقو اغزابير املاخينا حدارو مملسكا كتبارك تصلي الله نسنا عخمتان كغويس اغزابير ننغرو كل نسخا ققرمي ناوص اخا منجدو كتقنع نصلي اللهنا بيسوس كريستوس ياوسن بخل كعرف نصلي اللهنا بخلنا اخا كمسكن نصلي اللهنا بخلن تنو كغلغله كان نصلي اللهنا بخلن تنو اغزابير املاخي منجسخان حيلخان سلطان كان كغلص بيسوس كريستوس ياوسن ناقبا كقبا ايو اغزابير ابو بناي منفس قدوس فقر لب مل ايو اغزابير املاخي نمغلغال حيلو ايد كم نبلالونا نمدكد كام اغزابير املاخي امرو اعرب نبلالونا بزريون دحريتا يملس نبلالونا بيسوس كريستوس ياوسم تا صنعت ايد كام سوت خن نبلالونا سلاز غبر كالو نايدقو سلاز غبر كالو كلني حدارو اغزابير املاخي ابزسد ما سلاز بصحك ايو نمسكن كالونا اغزابير املاخي ابزمت صد ما نسخا مسو يخامو نبارخ كالونا نايزل عالم املاخي اغزابير ابو ابلبو صعات امبيركا نعنا دما بفتاو كغلغلنا اغزابير ابو صقا غيركا سلاذهب كاننا نمسغد كالونا اغزابير املاخي كابل علي كاب سماي كباخا كوينلنا مو شيمكا يبارخ نبلالونا نايزل عالم قدوس اغزابير ابو نحنا دما كمت تمهرنا يو كم قالكا كوينا كنبر بمنفس تقاصلو كم زبل كاننا غويتا بمنفس كاكن برت اغزابير ابو نصلي يالونا ناي منفس قدوس حيلي اماكلنا يغلص بلالخو ناي منفس قدوس حوي اماكلنا يندد بلالخو ننفسو كف بحو منفس كا اغزابير كتطمقو يصلي يالخو بيسوس كريستوس ياوسم قدوس اغزابير ابو انه كل كن سغرو باخا كل كن تحسو باخا اغزابير ابو كم تزبل كاننا كن بزح اغزابير ابو انه دمصنا دما كوص اغزابير املاخي سق اي تبلو كم زبل كاننا غويتا اندبتنا يكفت بلالخو واملاخ اندبتنا ابيت كاطراي زيكونس اب دغد ما يسمعن بلالونا يسوس مدحاني يكن بل اغزابير املاخي املاخ اغزابير بينون صحقي يكن بل اغزابير ابو انه منغست خان سلطان كان كله كنفلط ጸጋን ኃይልን አብዝቤት ይገለጽ ብላለሁ መንፈስ ውበት አብዝቤት ይገለጽ ብላለሁ ቅባት ካክሲያብሔር የንጀርብ ብላለሁ ዋምላክ ስለዝባረከ ካና ነመስግነ ካሎና ናይዘል ዓለም እቅድ ካይሞ ጎይታ ተመስገን ናይዘል ዓለም ፕላን ካ ስለዝሆነ ጎይታ ነመስግነ ካሎና ክብር ሁሉ ናይዘል ዓለም ብሩክ እግዚአብሔር አቦ ናዓኻ ይኹን ብላለሁና ስለሰማዕ ካና ጎይታ ነሰግደል ካሎና ስለሰማዕ ካና ነፍቅረ ካሎና ጎይታ ስለሰማዕ ካና እግዚአብሔር ባኻ ነሕጎሳሎና ስለዝራእ ካና ዘከር ካና ጎይታ ነመስግነ ካሎና ክብር ሁሉ ነታዓብ ስምካ ይኹን በተፈቅረ ወድኻ መድኃኒና ጎይታ ኢየሱስ ክርስቶስ ያውስም አሜን አሜን ጎይታ ኢየሱስ ይባርካ እግዚአብሔር ተመስገነ ይሁን አብዝቀኛ ተዚ ከገልግሉና አዝቀነዩ ኳየር እግዚአብሔር አዚዙ ይባርኩም መዘመራን ተአሚኖም ሰለስተ ማልቲ አገልግሎምና ሚዲያ ሚኒስትሪ እግዚአብሔር ይባርኩም ምናት ኮይንኩም አባይቱ ኮይኖም ንዝካታተሉ ክበጽህ እሳቶም ከአ እጃሙ ማበርክቶም የምሞ እግዚአብሔር ይባርኩም በጸሎት ዘገልገልኩም ቅዱሳን እግዚአብሔር ይባርኩም ራይ ተሲእና ናይ በረከት ቃል ክንብልና መሆን ወዲኢና እግዚአብሔር ይመስገን ሃሌሉያ ሃሌሉያ እግዚአብሔር ይባርኩም እግዚአብሔር ይሐልኩም እግዚአብሔር ገጹ ይብራሃልኩም እግዚአብሔር ጸጉኡ ኸአይሃብኩም እግዚአብሔር ገጹ ይምለሰልኩም እግዚአብሔር ሰላሙ ኸአይሃብኩም ጸጋ ጎይታና ኢየሱስ ፍቅር እግዚአብሔር አቦ ህብረት መንፈስ ቅዱስ ምስ ነፍስ ወከፍኩም ይሆን ብስማ አቦን ወደን መንፈስ ቅዱስን ሐደ አምላክ አሜን ሰላም ኪዱ ጎይታ ባርኩም